dedim. Atın ne samoy, atın ne samoy, asrati mojam, lantay delemoy. Atın ne şimoy, atın ne şimoy, asrati mojam, lantay delemoy. Egaveri, nemertachi, nenesane. እሺ አመሰግናለሁ። ኦኬ ዶክተር አሰፋን እንግዲህ ሁላችሁም ታቋቋቻላችሁ እና ብዙም ኢንትሮዳክሽን ያስፈልገኝም አንደሆኑ ዶክተር አሰፋ በህክምና ሙያ ላይ የሚሰማሩ በአማራው ጉዳይ በኢትዮጵያ ጉዳይ ላይ ሰፊ ትንተናን የሰጡ ገለጻን የሰጡ እና በዚህም ሞረሽ አማራ ዩኒየን ሞረሽ ኢትዮጵያ ኢንፎርሜሽን ሴንተር ውስጥ በተለያየ ጊዜ ተሳትፎ የነበራቸው ወንድም ናቸው እና አሁን በቀጥታ ዶክተር አሰፋን ወደ ኢንተርቪው ነው ወደ ቃለ ምልልስ ውስጥ ነው የሚወስደው እና እሺ እጄን አውጣና ጥያቄህን ታቀርባለህ ይስማውታል ዶክተር አሰፋ ይስማኛል አሁን አዎ ይስማል በደንብ ይስማል ያዳምጡ ጥያቄውን እሺ ፈለጋ አስራት ጥያቄህን አቅርብ ጥያቄውን አክቹአሊ መጀመሪያ ያቀረብኩለትን ጥያቄ ደግማለሁ እንደገና ዶክተር አሰፋ የመለስ ከስልጣን መወገድ በኢትዮጵያ የፖለቲካ ህይወት ውስጥ ለውጥ ያመጣል የሚሉ ወገኖች አሉ የህብረተሰቡ ክፍሎችና ይሄንንም ለመጠቀም ብሎ የተለያዩ የፖለቲካ እንትኖች ፎርሙላዎች ድሮው ሲደረጉ ይታያሉና እርሶ ይሄ ለውጥ ያመጣል ብለው ያስባሉ ወይ ይሄንን ሐሳብ ይጋራሉ ወይ ነው ከዚህ ጋር ተያይዞ የዚህ የTPLF ጉዞ አቅጣጫውን ይስታል ብለው ሲገምታሉን ነው እና developmental state and one dominant party system የሚባለው የወያኔ ፍልስፍናና ድን ከመለስ መጥፋት ጋራ አብሮ ይለወጣል ወይ ይሄ እንት ይለውጣሉ ብለው ይገምታሉ ወይ እና በዚህ ላይ ህብረተሰቡን ግንዛቤ ቢያስጨብጡላለሁ አመሰግናለሁ እሺ ይቀጥሉ አሁን መስመር ላይ ነው ይቀጥሉ እሺ እንደምታስታውሱት ወያኔ ሁለት ቦታ ከተሰነጠቀ በኋላ በተለይ ከስልጣን የተወገደው ቡድን በተቃዋሚነት አሁን በኋላ የተሰለፈው አርነት ይሄ ማን ትግራይ አርነት ምናምን የተባለ አራም ነው አሬና ትግራይ ምናምን የአሬና ትግራይ እንደዚሁም የዚህ የነሰየ ቡድን ከዛም ቀደም ብለው ደግሞ ከወያኔ ቀደም ብለው ዛሬ 4 5 አመት በፊት የወጡት በተከታታይ መንገድ ሲያስተናግዱት የነበረው ሲያስፋፉት የነበረው ምንድነው የዚህ የድርጅት ስተቶችም በኢትዮጵያ ውስጥ ለተፈጠሙት ነገሮች ሁሉ የመለስን ሰብእና ነበር ከዚህ ድርጅት ጋር ከዚህ ከወያኔ ድርጅት ጋር ለማያያዝ መከሩት እና እስከዛ ጊዜ ድረስ ሁሉ ነገር በጥሩ ነገር መንገድ ይካሄድ እንደነበረ ኮሌክቲቭ እንትን እንደነበረ መለስ ግን አምባገነን እንደሆነና ብዙ ነገር ኢትዮጵያ ውስጥ የተበላሸው በሱ ምክንያት እንደሆነ ይሄንን ሲያስተጋቡ ነበር ዛሬም ያስተጋቡ ናቸው ይሄንንም በድረ ገጽ ደረጃ እንደኔቶ ሚዲያን የመሳሰሉ ሌሎችም የዚህ ወያኔ የትግራይ ተቋሚነን የሚሉ ቡድኖች ይሄንን ሲያስተናግዱ ነበር በየዋህነት እንደዚሁ ደግሞ ተቋማዎችም ይሄንን ሲያስተናግዱ ቆይቷል ይሄ አንድ ችግር ያለበት ይመስለኛል አንደኛ የመለስ ከዚህ ከስልጣን መወገድ በኢትዮጵያ ፖለቲካውስ ብዙ ለውጥ ያመጣል የሚል እምነት የለኝም ምክንያቱም በአሁኑ ጊዜ ይሄንን መንግስት አውርዶ ሊጥል የሚችል የተደራጀ ተቋሚ እንትን በሌለበት ሁኔታ ነው
እንግዲህ ከዛ በመለስ ያለው ነገር سنመለከት በዚህ ቡድን ውስጥ ይሄ የትግራይ ብሔረተኛ ኃይል ይሄንን ከዚህ ቀደም የነበረውን አታይድ ቀይሮ ለውጥ ያመጣል የሚል አንዳችም አይነት እምነት የለኝም። ይሄ ስለ ትግራይ ብሔረተኝነት ወይም ስለ ብሔረተኝነት ካለመገንዘብ የሚመጣ አስተያየት ይመስለኛልና በምንም መንገድ እንደዚህ አይነት በጎሳ የተደራጀ ቡድን አንድ ማይኖሪቲ ግሩፕ ብዙ አይነት ስራዎችን ጥፋቶችን ያደረገ እንደዚህ sultaan እንትን የሚል አይደለም እና ይሄ የዴቨሎፕመንታል ስቴት የመሳሰለው የሚባለው ነገር እነመለስ ያመጡት ሞር እነዚህ ወደዚህ ኤጀንት ታይገርስ የሚባሉት የሰሩትን አይነት ህዝብን መብት ሳይሰጡ ልማት እናመጣለን የሚል ማዘናጋ ነው። እንደዛም አይነት ነገርም ኢትዮጵያ ውስጥ የለም። ያን እንኳን ቢኖር እንደው ስርዓታቸውን በተቀበልነው ነበር። ነገር ግን እነዚህ ሰዎች ይሄ ድርጅት አላማው ምንድነው? ከመለስ ባሻገር ነው ለማው መለስ አንድ ግለሰብ ነው። መለስ የዛ የትግራይ ብሔረተኝነት አንድ ትንሽ አካል ነው። ምናልባት በዛ በትግራይ ብሔረተኝነትን እንትን በማራመድ በኩል የራሱን የግል አስተዋጽኦ አድርጓል ከሌሎች መሪዎች ጋር ሆኖ ግን የዛ ሰፊ የሆነ የትግራይ ብሔረተኝነት እንቅስቃሴ አካል ነው እንጂ እሱ ማናቸውንም ነገር እንደፈለገው ሊፈጠር ወይም ሊቀየር የሚችል ነው ብዬ አላምንም። እስቲ አንድ ከዚህ ከራሱ ከወያኔ የወያኔ እንደ ፖሊሲ ዶክመንት ካወጣው ላንብብላችሁ። በ1993 ነው የወጣው። ከነሱ ከፈታሉ ካና ቴን አውር ኦብጀክቲቭስ ኤንድ ጎልስ ኦንሊ ፍሪ ሪቮሉሽነሪ ዲሞክራሲ ቢካምስ ዘ ጋቨርኒንግ አውትሉክ ኢን አውር ሶሳይቲ ኤንድ ኦንሊ ባይ ዊኒንግ ዘ ኤሌክሽን ሰክሰስፉሊ ኤንድ ሆልዲንግ ፓወር ዊዛውት ሌት አፕ ካን ዊ ሴኩሪሊ ኤስታብሊሽ ዘ ሄጀመኒ ኦፍ ሪቮሉሽነሪ ዲሞክራሲ ኢፍ ዊ ሉዝ ኢን ዘ ኤሌክሽንስ ኢቭን ዋንስ ዊ ዊል ኢንካውንተር ኤ ግሬት ዴንጀር ሶ ኢን ኦርደር ቱ ፐርማነንትሊ ኤስታብሊሽ ዚስ ሄጀሞኒ ዊ ሹድ ዊን the initial elections and then create a conducive situation that will ensure the establishment of this hegemony. In the subsequent elections too, we should be able to win without interruption. We have military and political superiority as well as considerable accumulated resources. 1993 የወጣ ዶክመንት ነው። ስለዚህ ዶክመንት ጆን ማርካኪስ አሁን በስተመጨረሻ በጻፈው በኋላ ትንሽ ኮሜንት በማረግበት ኢትዮጵያ ዘ ላስት ቱ ፍሮንቲርስ በሚለው በ2011 በወጣው መጽሐፉ ይሄንን ይላል። ስለ ኢትዮጵያኖች በዚህ በኩል ስላላቸው ግንዛቤ ጠቅሳለሁ። Not many Ethiopians read this document and many threw themselves enthusiastically into the narrow space for political competition that opened in 1991 አለ እና የሆነውንም ነገር በቀንጅት ጊዜ ሆኖ እና ያለን እና እንደው እንትን ማይሉ ሰዎች ካሉ ወደ አማርኛ ለተርጉመውና እኛ አላማዎቻችንና ግቦቻችንን ሊሳኩ የሚችሉት አብዮታዊ ዲሞክራሲ የሚባለው ገዢ አስተሳሰብ ሲሆን ነው በኢትዮጵያ ማህበረሰብ ውስጥ እና በተከታታይ እንትን ምርጫዎችን በማሸነፍ ነው ስልጣናችንን በካለማቋረጥ በደንብ እጃችን ውስጥ አስገብተን የበላይነታችንን ልናረጋግጥ የምንችለው ነው የሚለው እና ይሄንን ምርጫ አንድ ጊዜ እንኳን ብንሸነፍ ትልቅ አደጋ ይገጥመናል። ስለዚህ የኛን የበላይነት ለማረጋገጥ በመጀመሪያዎቹ ወቅቶች አመቺ የሆነ ሁኔታን የኛን የበላይነት ሊያረጋግጥ የሚችል አመቺ ሁኔታን መፍጠር አለብን ይላል እና በተከታታይ ምርጫዎች ደግሞ እኛ ካለማቋረጥ ማሸነፍ አለብን እና ይሄን ደግሞ ለማድረግ ወታደራዊ ሆነ የፖለቲካ የበላይነት አለን። ከዛም በቀር ደግሞ የተጠራቀመ በቂ የማቴሪያል እንትነ ሀብት አለን ነው የሚለው እና እነዚህ ሰዎች ናቸው ዛሬ መለስ ስለሄደ እንዲህ ሊሆን ነው ብሎ የሚል ይሄ የመለስ አስተሳሰብ አይደለም። ይሄ የአንድ የትግራይ ብሔረተኛ ቡድን አስተሳሰብ ነው። የዛ ቡድን ብቻ አስተሳሰብ ሳይሆን በሚሊዮን የሚቆጠሩ የዚህ ድርጅት ተከታዮች አስተሳሰብ ነው። 60 ሺህ ሰው መስዋዕት አድርገን ብለው ትልቅ ሐውልት ሰርተው ትውልድን በጥላቻ ያነጸ ሄዳችሁ መቀሌ ማየት ትችላላችሁ። ሐውልቱን በየመንደሩ የተከሉትን ሐውልት ማየት ትችላላችሁ። ይሄንን ወያኔም ሆነ የትግራይ ህዝብ በአንድ ጊዜ
ጥሎ ቤቱ የሚገባ አይደለም በምንም አይነት ይሄንን አሳልፎ የሚሰጥ ድርጅቱም ሆነ ተከታዩ ህዝብ ይሄንን አያደርግም ይሄ የእምነት ነው የግል እምነቴ ነው የምናገረው እስቲ ከ 97 ምርጫ በኋላ የተደረጉትን ወያኔ ይሄንን ለማረጋገጥ ያደረጋቸው ነገሮችን እንመልከት ከዛ በፊት ይህ በ93 በ1985 የወጣ ዶክመንት ነው ስለ አብዮታዊ ዲሞክራሲ ብዙ ተቃዋሚ የማያየው የማያነበው ከዛ በኋላ ደግሞ ከቅንጅት ምርጫ በኋላ 56 ገጽ ጽሁፍ ዶክመንት እንደዚሁ አይነት ተመሳሳይ ወጥቷል ስንት ተቃዋሚዎች ይህንን እንዳነበቡት ጥያቄ አለኝ እስቲ ከምርጫ 97 በኋላ ወያኔ ያደረጋቸውን ነገሮች እንመልከት ይህንን ከላይ የሚላቸውን ነገሮች ለማረጋገጥ በምንም መንገድ ስልጣን ከትግሬዎች እጅ እንዳይወጣ ለማድረግ ዘላለማዊ ለማድረግ በእነሱ እምነት ያደረጋቸውን ያወጃቸውን አዋጆች እስቲ እንመልከት ከምርጫ 97 በኋላ አንድ የምርጫ ንግድ ማሻሻያ አዋጅ ቁጥር ብሎ ቁጥር ማሻሻያ አዋጅ ቁጥር 532 በ2007 እንደ አውሮፓ አቆጣጠር አወጣ። ከዛ የነጻ ፕሬስን የተመለከተ ህግ አዋጅ አወጣ። ይሄም አንዳችም አይነት የነጻ ፕሬስ አሰራር ይሄ ሰዎች የተለየ አመለካከት ከወያኔ የተለየ አመለካከት በህብረተሰብ ውስጥ እንዳይኖር አንድ የአስተሳሰብ ሞኖፖል ወይም የበላይነት እንዲኖር በህብረተሰብ ውስጥ በወያኔ ብቻ የተቃኘ አስተሳሰብ በህብረተሰብ ውስጥ እንዲናኝ እንዲበተን የሚል የነጻ ፕሬስን የተመለከተ የአዋጅ ቁጥር አባባዋጅ ቁጥር 573 በ2008 እንደ አውሮፓ አቆጣጠር አወጣ። ከዛ በመቀጠል በሶስተኛ የጸረ ሽብር ህግን በተመለከተ የህግ አዋጅ ቁጥር 652 በ2009 አወጣ። ከዛም ደግሞ በተመለከተ መንግስታዊ ያልሆኑና የበጎ አድራጎትና ሲቪክ ድርጅቶችን አመዘጋገብ የተመለከተ አዋጅ ቁጥር 62 2009 አወጣ። አራተኛ ነው እንግዲህ አምስተኛ ህግ ያወጣው የመርጫና የፖለቲካ ፓርቲዎችን ስነ ምግባር የተመለከተ የህግ አዋጅ ቁጥር አወጣ 662 2009። በሚያሳዝን ሁኔታ የተወሰኑ የተቃዋሚ ቡድኖች እንደነ መያድ ያሉ ይሄንን ፈርመው እንዲያውም ህዝባችንንም መሳቂያ ያደረጉት እንግዲህ እነዚህ ነገሮች ስንመለከት በምንም መንገድ ይህ ስርዓት ስልጣንን አሳልፎ ለመስጠት የተዘጋጀ ስርዓት አይደለም። ከዛም በኋላ የወሰዳቸውን ኢኮኖሚያዊ እርምጃዎች ስንወስድ በየቦታው እየተጠናከረ የመጣውን የአንድን የጎሳ አባሎች የኢኮኖሚ፣ የሶሻል፣ የፖለቲካ፣ የባህላዊ እንትን የበላይነት በማናቸውም ረገድ የትግራይ ተወላጆች እንዳውም የበላይ እንደሆኑበት አዲስ አበባ ከተማ ውስጥ በሌሎችም ከተሞች የሚሰሩ ቤቶች ሁሉ ቅድሚያ የሚሰጠው ለነሱ እና ለካድሬዎቻቸው የሆነበት ከሰዎች ከትምህርት ቤት ወጥተው የወያኔ አባል የድርጅት አባል ካልሆኑ በስተቀር ስራ ማያገኝ እንደዚህ ነገሮች ስንመለከት ይህ ድርጅት በምንም መንገድ መለስ ሞተ፣ መለስ ስልጣን ላይ አልተመለሰ ምናምን በምንም መንገድ ይሄንን አሳልፎ ሊሰጥ የሚችል አይደለም። ሁለተኛ በአሁኑ ጊዜ ይሄንን ሊያስገድደው የሚችልም እንዲደራደር የሚያደርገውም ሁኔታም የለም። የተቃዋሚው ኃይል በጣም የተበታተነ ነው። በጎሳ በፖለቲካ በመሳሰለው እንትን ያለ ነው። ኢትዮጵያ ውስጥ ፕራክቲካሊ ተቃዋሚ ነው የሚል እንትን ይሄን ያህል ሚዛን የደፋም ስለሌለ እነዚህ ሰዎች ወደ ድርድር የሚያመጣም እንትን የለም። በነገራችን ላይ ወያኔ በድርድርም የሚያምንም ኃይልም አይደለም። ድርድርንም አድርጎ አያውቅም። ሁልጊዜ በማሸነፍ እንትን ያለ ኃይል ነው። ሁለተኛ በዚህ በብሔረተኛ አመለካከቱ የጨለመ ነው። እሱ ብቻ ሳይሆን በሚሊዮን የሚቆጠሩ የእሱ ድርጅት ተከታዮች የጎሳው ተወላጆችም እንደዚሁ ልክ እንደነ ሂትለር ዘመን በሂትለር የፖለቲካ አመለካከት በዛ በጀርመን ናሽናሊዝም እንዳበዱት ሁሉ የትግራይ ተወላጆች በአብዛኛው በዛ የሰከሩ ናቸው ብዬ አምናለሁ። ይህንን እርግጥ እንደዚህ መናገር በጣም እንትን ነው ለብዙዎቻችን፣ እውነቱ ግን ይሄ ነው እና እዚህ ላይ ላውቃ። ስለዚህ ባጭሩ የወያኔ እንትን ይሄንን አይደግፍም እምነቱም አይዲዮሎጂውም የያዘው። ሁለተኛ እንደው ነገሩን በመለስና በግለሰቦች እንትን አናርገው እና የትግራይ ብሔረተኝነትም ሆነ ማንኛውም የጎሳ ብሔረተኝነት ከፍተኛ የሆነ በአንድ መሪ የሚለወጥ ወይ እንደ ቁልፍ እንደ ቧንቧ እንትን የሚዘጋና የሚከፈት ነገር አይደለም።
ተርቤዥ ቢሆነ በሚሊዮን የሚቆጠሩ ሰዎችን የበከለ አስተሳሰብ ነው እና ይሄንን በአንድ ጊዜ አሳልፎ ይሰጣል ይሄ ድርጅትም ሆነ ተከታዮቹ ብሎ ማሰብ በጣም የውሃነትና ተላላነት ነው ላለው እና የዚህ የዶሚናንት ፓርቲውን እንት በተቻለ መጠን ይቀጥሉበታል ይገፉበታል እና አሁን አንዳንድ የሚወሩ ነገሮች አሉ ነሰይ አብራ በዚህ በስቴት ዲፓርትመንት አካባቢ በመጣራታቸው እንደዚሁም የኦሮሞ ብሔረተኞች አሁን እንደምታውቁት የብጀብ ይያሉ ናቸው ሌሎችም እና የተወሰነውን ክፍል በማሶብ በማግለል አሜሪካኖችን የመሳሰሉት አንዳንድ ነገር ያረጋሉ ተብሎ ሌሎችም ደግሞ በዚህ በተቋሚ ነን የሚሉ ደግሞ ኃይል ህብረት ፈጥረናል ይያሉ ወደዛም አካባቢ ሰፍሰፍ ይያሉ ነው ነገር ግን እንደዚህ ነገሩ ቀላል አይመስለኝም እዚህ ላይ ላቁም ታንክዩ መልካም የሚከተለውን ጥያቄ አቅርብ ፈረጋ አስራት እግዚአብሔር ይስጥልን ዶክተር አሰፋ በደንብ ነው ያብራሩልን ይሄንን እዚሁ የትግሬዎች ከስልጣን መንበራቸው በመልቀቅ ባለመልቀቅ ዙሪያ እንደው አንድ ጥያቄ አስተካክዬ እንደገና ልፈልጋለሁኝ እና በአጠቃላይ በዚህ 4 5 6 ወር አካባቢ ይሄ አገዛዝ እንደነ ፕሮግሬሲቭ እና ሪአክሽነሪ ክንፍ አለው እና ችግሩ የመለስ እና የባለቤቱ የአንድ ፋሚሊ ብቻ ነው እና ፕሮግሬሲቭ ፓርቱ የዚህ የቲፒኤልኤፍ አለ የሚሉ ኃይሎች አሉና እነኚህ ኃይሎች የዚህን ኤትኖሴንትሪስት እንደነ ፖለቲካ አመለካከት ያላቸው በመሆናቸው ነው ምንም እዛ ላይ ጥርጥን የለም ግን ተራው ኦርዲነሪው ዜጋ በተለይም ይሄ የአማራው ተወላጅ ጀፍ ጀፍ ያለ እነዚህን ፕሮሰሶች በማጠናከር እንትን በማለት ብዙ ሮል ይጫወታል እና የተለያዩ አይነት ፎርሙላዎች ድሮ ተደርገው የተለያዩ አይነት እንትን ስብስቦች ጅምሮች ይታያሉና እነዚህን እንደ መድህን ናቸው እና ምዕራባውያኑም ግምት እንዲሰጧቸው በዚህ ዙሪያ መሰባሰብ አለበት የሚል ተጠናክሮ እንትን ያለ እንቅስቃሴ አለ። በእርግጥ ይሄ በውጪ ነው። በፖለቲካው እንትን ላይ ምን ያህል ተጽዕኖ አለው ለሚለው ሚለካ የሚዳሰስ ነገር ወያኔን ወይንም ቲፒኤልኤፍን አንበርክኮ ለድርድር የሚያቀርበው ነገር የለም እና ይሄንን ሁኔታ እስኪ ይተንትኑት እና ሶ ከሞያም አኳያ ይሄንን ነገር የሌለውን ነገር አለ ብለው የሚሄዱ ሰዎች ከምን የመጣ ነው እንደዚህ አይነት እንትን ላይ የሚደርሱት እና ይሄስ ደግሞ በህብረተሰብ ውስጥ ያለውን ሊያደርስ የሚችለውን ዳሜጅ በተለይም ደግሞ አማራው ልክ የ91ን የስልጣን ሽግግር ሂደት መልሶ ላው ላይ ሊጭን የሚችል አደጋ አለ ያልተደራጀ ህዝብ ነው እና ይሄንንም አደጋ በማሳየት ከዚህም መውጥ ለመውጣት ምን መደረግ አለበት ይላሉ አመሰግናለሁ ይቀጥሉ ዶክተር አሰፋ እሺ እስቲ አሁን የቅንጅትን እንኳን ጊዜ እንውሰድ በቅንጅት ምርጫ ጊዜ በ1997 ዓ.ም ምረት በጣም ሰላማዊ በሆነ መንገድ አንድ ነገር ኮሽ ሳይል ህዝቡ አንዳችም ነገር ሳይፈጽም በርግጥ ወያኔ በኩል ብዙ ትንኮሳዎች ነበሩ ያንን ሁሉ ችሎ አስተናግዶ ወደ 90% ተርናውት ማነው የህዝብ በመራጭነት ባንድ በሶስተኛው ዓለም ሀገሮች ውስጥ ቀርቶ በዚህ በሰለጠነው ዓለም ውስጥ እንኳን የማይጠበቅ አይነት ተርናውት የታየበት ብዙ ሰው ወጥቶ በእውነት ድምጹን ለመስጠት እንትን ያለበት ሁኔታ የኢትዮጵያ ህዝብ ምርጫውና ፍላጎቱ ምን እንደሆነ በታወቀበት ሁኔታ ውስጥ እንኳን የትግራይ ብሔረተኞች ከወያኔ እንትን አሉ የሚባሉት ሌላው ቀርቶ እና ማናቸው ማነው ነገ ጀነራል እንትን ማነው ጻድቃን የመሳሰሉት ይሄ ከወያኔ ወጥተዋል የተባሉ ሰዎች እንኳን ያንን ድርጅትና ህዝባቸውን ለማዳን እንደገና የተሰበሰቡበት ሁኔታ ነበር። ብሪተኛው ሰይ አብርሃም እስር ቤት ነበር በዚህ ጊዜ እሱ እንኳን ከእስር ቤት ሲወጣ ከንግድ ከአዲስ አበባ ውጭ አላሸነፈም እያለ ነበር አስተያየት ይሰጠ ነበር። እነዚህ ሰዎች ናቸው እንግዲህ እና ለመሳሰሉት ይሆናሉ እንግዲህ ዛሬ የራሽናል ክፍል አለ። ይሄ በእውነት የነዚህን ሰዎች የትግራይን ብሔረተኝነት በአጠቃላይ የኤትኒክ ናሽናሊዝምን ሳይኮሎጂ ከመረዳት ችግር የመጣ ይመስለኛል። ሌላው ምንድን ነው
سوچ بمیچگرو بدکیزه بطام چگروست گبتو بطام اکم بیسونو چگرون مفتاد شاکتاک چو یا امیاسات آیاک چو یا مکرات چون امیاس آیاک چو هایند اندهوم سو لیادن نیچلال ودمی لمنسو لنگفو بطنیتال یه دستوکولم سیندروم بالاس استوکولم سیندروم حتی که بانک انتن زرافانه بر نزاست انتن ابدکت جون سوچ دوم نزاع ابدکت ادارگاه وچوی میافن وچو سوچ نسون دوم نه ترفون هلبرون دوم خن نسوع راست کنای دندیفاره بودن که زیگیزه جمرو استوکولم سیندرومی بالا هی بزرگه تداگمو سوچ راست چون استدکاری بخونه اکم بیش میهنو بات پاول لس میهنو بات من نظر مارگ بام ماشلو بات میت اوست کار براساس چولا اندکت ماینس امن سیاتو یا نزد مسکایی که فرو یادن نال بلو انتقال لی سر به توش تورچر مام و میم بیدار میداره گوبتونی تصورت این دیانه نگر بابزادی کساتن میه دیانه سوچن دیش با موعه گات مونیال دزیانه نگری در رسم باشم سوچ نا اندام گیزه با ما بر سب موس این دزیانه نگر همش شنف سنیت بکا هولو نگریچ آلمانو مون نگر ما را گانچلیم مون نگر نسوم ما را گشلال وی نیامن ما را گانچلیم یه میل تفسای ما کردن تن ورزیلو سدیشلال گن باونت نزی سوچ یه سرعت تکایرو ورزین ساخته مت راشنال هنوم اوناتن تکاتلو نزی سوچ لیکایرو چلالوی اند شامت دیمه بینورن اندی شامت بنتبک یه لوت لیمتا ایشیم نه ورگت یکو پاست یاللو خونه تا باوچم یاللو مالاتم اینترنشنال خونه تاو نزی سوچ یه مرابو عالم داریم نرافتو تکمیل دگفو آبخویز وچوان با امریکا دادن اسبات گیه تا درگونه ناوگالن امریکا و منگست دیتا درگو نسون وارد سومالی لکو نسون آرگاکتو سلطان لاین تنظیمات کمتر دموکرات نزیه به اروپا نیروی نمکان دیمش سلام امریکا و پوزیتی با استایت نبرای چونکان امریکا اون وقتی اتمنکان خون بلو سکو اکتبر درس ریسند ای در رگیار رگوبت ایونو من دنم یاساین زاره اینجا باید چالم است یه نهالی من تمام مربوط وداجلن بنگر اکنون مرابوچ منو منگستات تا کمای چونو وداجا چونجی یه قوامی اینتنیل لاتو یه تا قوامی اون کفل تانکرو خالی لوبام میشال بگذه نصب وداجی نسیانی مرتونال یه نسراجن آل سران نه بزیبلای بطلایی مکنیات گریش چقدر تفتر یه هونه تا هون داری تا کسته یه هونه تا سیکسته تا هون سرگنجی هم تا بربری کن تو سواینات با کاملا سنتن لارگن هون نه تا بلو هون شب ربیه تا واله داوم با تولو هبرد که بتوانم منام نیه تا واله پاکی هونه نگر یه تسرع داو نیارا ساختن بزیان اسم ملک بناسای آمریکانو چین مونه یه لیلو چنی مرا و چند گاهو چاکون دگافی نگین کلا لیمیل تنشی که بیش از تصفا نگر نو مایو یا مفکری هنی میشن ای مثلاً اینه سکون سو میشم کنسر سای میلی بات یه سوالیچ ریفلکت ماره گورو حالا ما کوز زمان نتنش کوز زمای لوال تنها دکتر فکاده ناریفلکشی لامیلو نتنش گورو حالا کنسر سای میلیان گورو حالا سمالسه یه لفظ نبات منگت مکانیت مچانس من دنیا لفظ نبات منگت یه بوتان استرس رانو اندی سو سنتگیزه تاللال سنتگیزه نو بنازی سو چه من تاللو سنتگیزه نو بنازی سو چه یه اون اندی حالا نگر تفتره اندی حالا تا قوامین تو فتره اندی لارگونو کن نشود تو خلو نخالی اندی لارگونو یه تبالو خای آن دامت بتره گامی استی کتگرای تا قوامیو چه من سیوت آیاچو به آن دامت است من آیه nothing کن نزین سوچ کاتن کو انتنات ولو نسونیزن یه تبال کمالتیت نیکنن کمیلو دریت هچ با بزوم روانه ایلا چه وزی باو چالو داسپارا استلالون تنوش منم آگم رو میبال نگر ایلا نیم دارم ورسیدم که زایم رو ایتو پیام ماست اگر بیت ماست ایلا اون دزیهای نتون انت حساس نیستند دیدو کفن انتنارون تو کنیکیت گیزه یه تو پهل بزای که بتکد تکفت چوک آدادا تنستو حالون سیاسایی نم تا
تقل عي مانوت الناج أرقوس على الله يتقرأي تولج تجدو ودوار الله تجدو لك نجت وثي أرقو أوكي تفزت بندز زي حينة سنو راسا تشين ثوابرا يما نامت أو نجر كان نسو يما تعلن البلن متأبك بتأم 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 ستاتنو نا نسو لا عندامت بتلاقي تقامي وشبرات مبالوس يجربو يوش تبرات انت نجاد الرجو ሲያጣሉሉን ነው ቆዩት እስኪል ያ ነገር ሲደገም አይዋለው ለምንድን ነው ከዛ ማንንማረው ይሄ አሁን በየቦታው ተሰባስቦ 10 15 ተብሎ ሆያ ሆዬ በማለት አቴንሽን ልናገኛ እንችልም ያልሰራንበት ነገር ያልደከምንበት ነገር ብዙ ጊዜ ኮሚኒቲ በሆነ መንገድ ያልተሰራን ነገር ዛሬ ከነስተን እንደዚህ እናርግ ብሎ እንደማለት ራስን ማጣለል ይሆናል አማራው ሆነ ለሌላው ኢትዮጵያ ክፍል በኢትዮጵያ መኖር ኢትዮጵያ ወደ ዲሞክራሲያዊ መንገድ መሸጋገር አለባት ብሎ ለሚያምነው ክፍል ያለኝ እንትን ያልሰራንበት ነገር ልናገኛ እንችልም በተፋ በእንደዚህ አይነት የውሸት ተፋ መደለል ያለብን አይመስለኝም ይሄ ነገር ምንም መንገድ መውጫ የለውም እኛ መውጫ ማለት ከውጭ ተጠብቀን ማለት ነው መውጫው መንገድ ልንፈልግ ምን ይችላል እኛ ነን ልክ እነሱ እንደሰሩት አባር ነው ኔታው እነሱ ኢስት ዌስት ኮንፍሊክት ተጠቅመው ነው በዛ ተጠቅመው ነው በዛ ተንተርሰው ነው ብዙ ነገር ለማድረግ ይቻሉት የግዴታ ወይ እንደ ህዝብ እኛም መኖር ስላለብን ይሄን ሁኔታ የግዴታ መቀየር አለብን መንገዱ ከባድ ነው ቀላል አይደለም ብለን መነሳት መቻል ያለብን ይመስለኛል በየቦታው መስራት አለብን እና ብናንጋጥጥ ምንም እናመጣው ነገር ያለ አይመስለኝም እና ብዙ ጊዜ ተስፋ የተነሱ አዳዲስ ተስፋ የሚሰጡን እንትኖች አሉ ይሄንን መጠበቅ ትንሽ ግንዛቤያችንን ማሳደግም ያስፈልገናል ራሳችንን መጠበቅ አለብን እዚህ ላይ ላብቃ መልካም ዶክተር አፈወርቅ ዶክተር አሰፋ ፈለጋ አስራት የሚቀጥለውን ጥያቄ አመሰግናለሁ የግዘር ስለኝ ዶክተር አሰፋ ለሰጡን ግንዛቤ እንዲሁም ግዜ ብዛሩ ወንድሜ የሚቀጥለው ጥያቄ የሚያተኩረው ዶክተር አሰፋ በደንብ ሰሙት ይመስለኛል በቅርቡ በኢትዮጵያ የሚገኙ ሁለት ወይም ሶስት የኦሮሞ ብሔርተኛ ድርጅቶች ያደረጉትን ውህደትና ሽግሽግ እንዴት አገኙት እንዴት ያዩታል ዶክተር መራራ ጉዲና የኦነግን የመገንጠል ጥያቄ የሚቃወሙና የኦሮሞ ጥያቄ በኢትዮጵያ ማቀፍ ስር ይፈታል ሲሉ ብዙ ጊዜ ሲደመጡ የነበሩ መሆር ናቸው እና እንደሚታወቀው ከሌሎች የኢትዮጵያ ተቃዋሚ ፓርቲዎች ጋርም አብረው ይሰሩ ነበር የነበሩ ናቸው ይህ ያሁኑ ርምጃቸው ከነዚህ ካለፈ የፖለቲካ አቋማቸው ጋራ አይጋጭም ወይ እና እንዴት ያውታል በአጠቃላይ እነዚህ የኦሮሞ ብሔርተኞች ከመንግስየውም የበለጠ በተፋጠነና የተቀላጠፈ መንገድ በማላቸው ያለውን ልጅነት በፍጥነት ያቻቻሉ እንዳውም አልፈው የተበታተኑ የኦሮሞ መሬቶችን እንትንላለን ወደ ኬንያም ከዛም አልፎ ምን ተሰበሰባቸው ሞር መሬቶች አሉና ለዚህም የአፍሪካ ቀንድ ጭቁን ህዝቦችን ይዘን እንታገላለን ይላሉ በእነዚህ የጭቁን ህዝቦች ሰልፍ ውስጥ ያማራ ህዝብ ግን እንደ ጨቋኝ አድርገው ነው እነኚህ የኦሮሞ ኢሊቶች የሚያዩት እና ከዚህ አይነቱ ፖለቲካል ዴቨሎፕመንት አኳያ የኢትዮጵያ ጣፋንታ ያማራውስ የወደፊት ደስቲኒው ምን ይሆናል ብለው ይገምታሉ በዚህ ላይ እስኪ ሰፋ ያለ ግንዛቤ ቢሰጡን ማይክል ነርሶ ዶክተር አሰፋ ይቀጥሉ መስመር ላይ ነው እሺ እንግዲህ አሁን በቅርቡ ኢትዮጵያ ውስጥ ያሉ ሁለት በህጋዊ ድርጅቶች የኦሮሞን ህዝብ ተቀም እናስከብራለን ብለው የተቋቋሙ ድርጅቶች ኦብኮ የሚባለው የኦሮሞ ብሔራዊ ኮንግረስ እና እንደዚሁም ኦፊዴ የሚባለው የኦሮሞ ፌደራሊስት ዲሞክራሲያዊ እንቅስቃሴ እነዚህ ሁለቱ በአቶ ቡልቻና በዶክተር መራራ የሚመሩት አንድ ላይ እንትን መርጅ አድርገዋል ወይም ውህደት ፈጥረዋል ጥምረትም አይደለም አንድ የተዋሃደ ድርጅት ሆኗል እንግዲህ ወደ ኋላ እንኳን سنመለከት ይሄ መጠራረብና እንትን ማረግ ትንሽ ባለፈው ምርጫ ጊዜም ተከስቷል ሁለቱ ድርጅቶች አንድ ላይ ሆነው የእንትኖችን ማነሱ
እጩዎችን ለምርጫ ማቅረበው ነበር ስለዚህ እንግዲህ አሁን ሙሉ ሁደቱ እንትን ያለፈው እንትን የአንድነት ባንድነት አብሮ የመታገል ጋር በዛ ጊዜ የጀመረ ነው ማለት ነው እንግዲህ እንደሚታወቀው የዚህ የኦሮሞ ጥያቄን እንትን የሚሉ የፕሮሞት የሚያደርጉ ወይም ወደፊት የሚገፉ ብዙ ድርጅቶች አሉ በውጭም አሉ በአገር ቤትም አሉ እነዚህ እንግዲህ በህጋዊ እንትን የሚሰሩት ናቸው እና የዚህ የኦፊዲኤም የሚባለው የአቶ ቡልቻ ደመቅሳ ድርጅት ስንቶቻችሁ የዚህን ድርጅት ፕሮግራም እንዳነበባችሁ ታላውቅም አሁን ዌብሳይታቸውንም አንስተውታል አሁን ግን እስቲ አንዲት እንትን ከዛ ከፕሮግራማቸው ላንብብላችሁ present day Ethiopia, which includes the southern regions and peoples in northeastern Africa, emerged in the last quarter of the 19th century. Its formation as an empire state coincided with the scramble for Africa and its partition by the European powers at the Berlin Conference of 1884. Before the turn of the 20th century, the term Abyssinia referred to the northern part of the country and the people we know as Abyssinians. These were and still are the peoples of northern Ethiopia, all speak a Semitic-based language. It was only in the early 1920s that the name Abyssinia was changed to Ethiopia. I learned English. የዘመናዊን ኢትዮጵያ መፈጠር ከዚህ ከአፍሪካ ኮሎኒያሊስቶች የሚገንገዩዎች መቀራመት ዘመን ጋር በአንድ አካባቢና በአንድ ወቅት እንደተደረገ ነገር አድርገው ነው የዚህ የኦብኮ የማን ነው የኦሮሞ ፌዴራሊስት ኮንግሬስ እንትን የሚለው እና ይህን ብዙም ከዚህ ኦነግ ከሚሉትም ብዙም የተለየ ነገር አይደለም እርግጥ እነሱ በአፋቸው ኢትዮጵያ እያሉ መጥቀሳቸው እርግጥ አንድ እንትን ነው እና ይህንኑም አይነት አመለካከት ዛሬ የኢትዮጵያን በፍራግመንትድ ሆናን ለማየት የሚፈልጉ ምን እንኳን እንትን የብር ቅጥረኞች የምላቸው ቦልፔል መርሴነሪ ሲሏቸዋል በፈረንጅ ቋንቋ አለው እነሱንም አንድ እንትን ከዚሁ ጋር ተመሳሳይ ነገር ልጥቀስላችሁ ማርካቲስ በቅርቡ ኢትዮጵያ the last two frontiers በሚለው መጽሐፉ ከጻፈው ነው ማርካኪስ በጃንሆይ ዘመን መንግስት አዲስ አበባ ኃይለ ሥላሴ ዩኒቨርሲቲ የሚባለው አስተማሪ የነበረ ነው ከዛ በኋላ ደግሞ አቶ ነጋ አየለ ከሚባል የፖለቲካ ሳይንስ አስተማሪ የነበረ ኢትዮጵያዊ የአባ ጋር እንቅስቃሴ ጋር የተያያዘ መጽሐፍ በኢትዮጵያ ሪቮሉሽን የሚል ፖስቱመስሊ አቶ ነጋ ከሞተ በኋላ ያሳተመ ነው ብዙ በዛ ወቅት ከያፓ እንቅስቃሴ ሰዎች ጋር አይደንቲፋይ አድርገ የነበረ ሰው ነው በኋላ ደግሞ የያፓ እንቅስቃሴ ሲፈርስ የዚህ የተገንጣይ ቡድኖች የነ ሻቢያ የነ ኦነግና የነ እንደዚሁም የብሔረተኛው የትግራይ ቡድን አጫፋሪ በመሆን ጽሑፎችን ሲያቀርብ የነበረ ነው እና ምን ይላል Ethiopia competed successfully in the imperialist competition of the region. Na bazi ba scramble of Africa participate እንዳደረገች ይገልጻልናል አሁን Ethiopia the last two frontiers በሚለው በ2001 ጀምስ ከሪ ጻፈው በሚያሳዝን ሁኔታ ይሄ ሰውዬ እሳት ላይ ባበበገላው ስለዚህ መጻፍ ይጠየቅ ቻሌንጅ ሊያረጉ የሚችሉት እንኳን ነገሮች አልተጠየቁም መቼም ትልቅ የውቀት እንትን ነው ያለብን እና ይህንኑ ደግሞ የዚሁን የኢትዮጵያን ነገር አስመልክቶ ሌንጮ ለታ በኢትዮጵያን ስቴት አት ደ ክሮስሮስ በሚለው 1999 በጻፈው ጽሁፉ The survival of Ethiopia's independence is perhaps more due to the ambitions of European powers cancelling each other out than Ethiopian valor excelling that of the Ashantis, the Senegalese, the Zulus, yala. ኢትዮጵያን የነጻነት ትግል ለብዙ ህዝብ ለብዙ ሀገሮች ምሳሌ የሆነችን ሀገር የነጻነት ትግል እና የኢትዮጵያን ህዝብ ጀግንነት በእንደዚህ አይነት የሚያጣጥል እንት ነው እና ምንድነው ከላይ እንደተገለጸው ይሄ የናቶ ቡልቻ ደመቅሳ ምንትን የዚህን የኢትዮጵያን ስቴት ኢትዮጵያን አጀንዳ ሀገር መመስረት ከዚህ ከአውሮፓውያኖች የቅኛ ገዢዎች እንትኖች ጋር አፍሪካን መቀራመት አካባቢ ጋር አያይዘው የሚያቀርቡ ብዙም በአመለካከታቸው በእኔ እምነት በፊትም ቢሆን ከነ ኦነግ የተለየ አጀንዳ ያልነበራቸው ናቸው ብዬ ነው የምለው
እንግዲህ ወደ መራራ ጉዲና ስንመለስ ትዝ ይለ የፕሮቴስታንት ብስኩት እየበሉ ያደጉ ያለ ሲላቸው ነበር የሆነ ድን ሰዎች ከዛም በኋላ ጦቢያ መጽሔት ሄዳችሁ ቅጽ 3 ቁጥር 10 11 12 1987 ዓመተ ምህረት በወጡት የኢትዮጵያ ጋዜጣ ላይ በኢትዮጵያ ፖለቲካ አዲስ አቅጣጫ በባለ ብዙ ጎሳ ህብረተሰብ ዲሞክራሲ ማስፈን በሚርስ ዶክተር አክብ ገበየው ለሚባለው በስዊድን ሀገር ነዋሪ የሆነ አንድ የኦነግ ደጋፊ ምላሽ ሰጥቶ ነበር። እና አሁን እነዚህ ሁለቱ ድርጅቶች እንግዲህ የተስማሙበት ምንድነው ይሄ በማንነት ላይ የተመሰረተ በጎሳ ማንነት ላይ የተመሰረተ ፌደራላዊ የፖለቲካ ስርዓት ነው አጥብቀው የሚሹት ይሽ ደግሞ ለኢትዮጵያ ዴሞክራሲን ያመጣል ብለው እንትን የሚሉ ነው ማለት ነው። እና ይሄ መቼስ ወዴት እንደሚወስድን ባለፈው 21 አመት እንኳን የተደረገው ሙከራ የሚገልጽልን ይመስለኛል። ከዛ በፊት ግን እስቲ ዶክተር መራራ የተጓዘባቸውንም እንትኖችን መልከት። ዛሬው እንት ላይ ዝም ብሎ አይደረሰ ሷ አይመስልኝም። ከነቂስ በሚፈጠርበት ጊዜ ተክሳለው ይህ ህብረትን ለማፍረስ የተነሳ የነፍተኞች ህብረት ነው ብሎ ነበር። ከነቂትን ለመጀመሪያ ያጠላላው የፖለቲካ ተቃዋሚ አይቷል እሱ መራራ ነበር። እና ከነቂስ ደግሞ በብርጫው ሰፊ ድጋፍ ያገኘ ሲሄድ ባንድ ጋዜጣ ላይ ከነቂስ ጋር መስራት የህዝባችንን ጥቅም ስለሚያስከብር በትብብር መስራት አለብን ብሎ ያለ ሰው ነው። ቢቶ ደግሞ በህብረት ስም ብርጫው ከተቀበረበረ በኋላ አሜሪካን ደርሶ ሲመለስ እሱ የሚመራው ህብረት የተባለው ስብስብ የሥራና የቤት ውስጥ የመቀመጥ አድማን ከጠራ በኋላ ድርጅቱን ቡድን አጋፍጦ ተፈት ብሎ ፓርላማ የገባ ሰው ነው። ይህንንም ሲያደርግ nazet.com ላይ ኦክቶበር 2006 በሰፈረው ከሱ ጋር በተደረገ የቃለ ምልልስ እጠቅሳለሁ፣ እኛ የኦሮሞ ህዝብ በእናንተ ምክንያት ለ14 ዓመት ስለተቀጠቀጥነና ስለተሰቃየን አሁንም በእናንተ ምክንያት እንዳንሰቃይ ፓርላማ ግቡ ብሎ ስላለን ፓርላማ ገባን ብሎ ነው የተናገረው። የሚያስገርማችሁ መራራ ይሄንን በተናገረ በጥቂት ቀናት ውስጥ ይህ አሰጥ መሆኑን እሱ ፓርላማ ከገባ በኋላ እሱ የተወለደበት አምቦ ከተማ ውስጥና እዛ አካባቢ ያሉ ተማሪዎችና ህዝቡ ምርጫው ተግባሮዋል ብለው ሰልፍ አድርገው እንደውም የተጎዳም ሰው ነበር። ይሄ ትዝ ይለኛል። ይሄንን nazet.com ኦክቶበር 2006 ሄዳችሁ ሰፊ የሆነ መራራ ያደረገውን ፓርላማ ስለገባበት ሁኔታ ይሄን ከላይ የጠቀስኩትን ነገር ያለበትን ማየት ትችላላችሁ። እና አሁን ምንድነው የምንመለከተው? እንግዲህ ይሄ ሰውዬ ደግሞ ቀጥሎ ከዚህ ከምርጫ 2005 በኋላ እንደምታውቁት የመድረክ ነገር መጣ። ይሄ በጎሳ ፖለቲካ የተደራጁት ክፍሎች እጅግ በጣም የተደናገጡበት ነው። ወያኔ ብቻ አይደለም፣ በ2005 ምርጫ ወይም በ1997 ምርጫ በጣም የተደናገጠው ክፍል ጠቅላላ በጎሳ ፖለቲካ የሚያምነው በሙሉ ነው። እና ከዛ በኋላ በ2007 እንደ አውሮፓ አቆጣጠር ወደ ሚኒሶታ በማቀናት እዛ በሚካሄደው የአመታዊ የኦሮሞ ነጻ አውጪ ግንባር በሚያዘጋጀው የኦሮሞ የዚህ ስታዲስ አሶሲሽን የሚባል የኦሮሞ ምሁራን ጉባኤ የሚቀርብ በዛ ላይ ቀርቦ እሱ ስለ ኦሮሞ ህዝብ ትግል ወረቀት ማቅረቡ ትዝ ይለኛል። አይ ቲንክ እንትኑን አብስትራክቱን ጉግል ውስጥ ገብታችሁ ኦሳ ኦሮሞ ስታዲስ አሶሲሽን በሚለው ውስጥ ገብታችሁ ማየት ትችላላችሁ። እንደዚሁም በዛው ስብሰባ ላይ አቶ ማነው ቡልቻ ደመቅሳም እንዲሁም ዶክተር ነጋሶ ጊዳዳም ተገኝተው ስለ ኦሮሞ ጉዳይ እዛ ሀሳባቸውን አካፍለው ነበር። እንግዲህ የኢትዮጵያ ተቃዋሚ ኃይል ግን ይህንን እየተሸጋሸገ የመጣውን የኦሮሞ ብሔረተኞች አቋም ሊያጤ ነው ቀርቶ አያውቀውም። ዛሬም የዚህን ሂደት መድረሻና የሚያስከትለውን ጠንቅ ጠንቆ የሚያውቅ አይመስለኝም። አንድ ምሳሌ ልቀስላችሁ። የኦሮሞ ዋና ከተማነት ከአዲስ አበባ ወደ ናዝሬት ሲሻገር እንዴት ይሆናል ብለው ተዚላችሁ እንደሆነ የኦሮሞ ተማሪዎች እንዳውም ተቃውሞ አድርገው ወደ 300 በላይ ተማሪዎች በዛ በደረሰው ምክንያት በተፈጠረው ግጭት እንዳውም ከዩኒቨርሲቲው ተባረዋል። ድንቅ የታሰሩም የተገረፉም ያሉ ይመስለኛል። እና በዚህ ጊዜ በርካታ የኦሮሞ ድርጅቶች ይሄንን በመቃወም እዚህ መጫቱ ለማድርጅት የነ መራራ ድርጅት ፓርቲ ኦፍኮ ሌሎችም ተቃውሞ አድርገው ነበር። ከበውጭም እንደሆነ ነግም ሌሎችም። እና ስለዚህ ስለ አዲስ አበባ የኦሮሞ ከተማነት ጉዳይ ዶክተር መራራም አዲስ ዜና ለሚባለው ጋዜጣ በዛ ጊዜ መግለጫ ሰጥቶ ነበር። እና ይሄን በተመለከተ ህብረት እንትን እዛ ላይ ምንድነው ያለው
የዚህ አዲስ አበባን የኦሮሚያ ርዕሰ ከተማ ነው ጉዳይ ሞሰን ኮሚስ ይገባ ያለበት የኦሮሞ ህዝብ ነው ሌላው ማዛ ውስጥ ምንም ማገባው ነው ያለው እና ይሄን በተመለከተ ህብረት የሚባለውን ድርጅት አቋቁሞ ሲመለስ ያን ጊዜ መራራዚ ሆላንድ ተማሪ ነበር አምስተርዳም ከተማ በሚገኘው ሆላንድ የኢትዮጵያ ማህበር ውስጥ በ2003 እንደ አውሮፓ አቆጣጠር በተደረገ ስብሰባ ስለዚህ ጉዳይ የቡክናስ ላይ የተመሰረተ ጥያቄ አገርቤለስ ነበር ስለዚህ ይለኝ እና አንደኛ ይሄ ኦሮሚያ የሚባለው ክልል ታሪካዊ መሰረቱ ምንድነው? ከየት ነው ይሄ ኦሮሚያ የሚባለው ነገር ዛሬ ወያኔ መሰረተውን? እስቲ አንተ ኦሮሚያ የሚባል ስቴት ወይም ሀገር ወይም እንትን ስለመኖሩ እና አሁን አንተ የምትለውን ይሄ ማን ነው በአዲስ አበባ ጉዳይ መወሰን አለበት ከኦሮሞ በስተቀር ብለህ እንደዚህ በድፍረት እንደው የተናገርክበትን እንደውም ጋዜጣውን ይዤ ምክንያቱም ብዙ ጊዜ እንዲህ አይነት መረጃዎችን ሳቀርብ ሰዎች ፈጥሬ የምናገራቸው የምናገርም የሚመስላቸው ስላሉ ሁሉ ጊዜ እንዲህ አይነት ነገሮችን ጋዜጣውንም ይዤ ነው የሄድኩት እና ትዝ ይለኛል ፎቶግራፉም አለበት አዲስ ዜና እና በለዛ መልስ ለመስጠት ከመሞከር ይልቅ ምክንያቱም ዛሬ አዲስ አበባ ከተማ ውስጥ ያለውን ዴሞግራፊክ እንትን እንኳን ብትመለከቱ የኦሮሞ ፖፑሌሽን ወደ 20% ነው እንግዲህ 80%ቱን በመረራ ጉዲና በቀላጤ በሱ ድምጽ ባንድ እንትን የ80% በአዲስ አበባ ጉዳይ ምን አገባው ይሄ እንግዲህ ዛሬ የተደረሰበት ነገር ታሪክ ነው ምነግራችሁ ዝም ብሎ አይደለም እዚህ ላይ ተደረሰው ግን እነዚህ ነገሮች ኦብዘርቭ እናረጋቸው ሁለተኛ የፖለቲካ ድርጅት ፕሮግራም ብሎ ባወጣው ላይ ራሱ በኦሮሚያ ክልል በማናቸውም የሰላም መስኮች ለኦሮሞይ ቅድሚያ ይሰጣል ብሎ የደነገገ ሰው የጻፈ ሰው ነው እና እንግዲህ ሁለት አይነት ዜጎችን የሚፈጠር ነው በኦሮሚያ ክልል ውስጥ የተወለዱ ኦሮሞዎች ያልሆኑ ዜጎች የዜግነት መብትም የላቸውም እና እንደውም እዛ ስብሰባ ላይ አንድ 23 ሰዎች 22 ሰዎች የተሰበሰቡበት ነበር ብዙዎቹ በዚህ ጊዜ ተቃዋሚ ድርጅቶች እና ያባ የዚህ ህብረት አባሎች ዛሬ ደግሞ የተወሰኑት በዛ ጊዜ የነበሩ ሰዎች እዚህ የግንቦት ሰባት እንትኖች ሆነዋል አንዳንዶቹም እዚህ ሳት ላይ ጋዜጠኞች ሆነዋል እና በዛ ላይ እንደውም እንዴት ነው ይሄን ነገር አንተ እንደዚህ እንደውም በስንት መከራ የተገኘው ህብረት ተበጣጣለ ተብዬ በምክንያታዊ መንገድ ለጠየቅኩት ጥያቄ እንዴት ነው ይሄ እንዲህ አይነት አንደኛ ህብረት ብላችሁ የበጠራችሁት ህብረት ተመልከት አንተ ባረከከው የጎሳ ፖንት በኦሮሞ ክልል ውስጥ ኦሮሞ ብቻ ሆነ ቅድሚያ የሚሰጠው የህብረት አላማ ብላችሁ የነገራችሁ ዲሞክራሲና አንድነትን የሚጻረር ነው ምክንያቱም ዲሞክራሲ ካል ዲሞክራሲ ሰውን በጎሳው ምክንያት አያገልም ዲሞክራሲ አግላይ አይደለም ኢንክሉሲቭ ነው የሚያጠቃልል ነው እንጂ አንተ ጎሳ ይሄ ነው መልክ ይሄ ነው ቀለም ይሄ ነው ጸጉር ደጭ ነው ወይም ጥቁር ነው ብሎ እንትን የሚል አይደለም ያንተ ድርጅት ግን ይሄንን ያደርጋል ሁለተኛ በዚህ አይነት መንገድ አንድነት እና ህብረት ሊመጣ አይችልም ይሄን ስጠይቅ ለማለለኔ ከመመለስ ይልቅ ወደ ስድ ውስጥ ነው የተገባው እንግዲህ እንዲህ አይነት ይሄን ተባልኩ ለማለስ ሳይሆን እንደዚህ አይነት ይሄ ትንንሹ ይሄ ትንንሽ ብለን የምንለው እነዚህ ነገሮች ሁሉ ናቸው ከዛ ዛሬ ከተወሰደው እርምጃ ጋር ብዙም የተራራቀ ነገር አይደለም ምክንያቱም እነዚህ ሰዎች በጎሳ አመለካከት በጎሳ ማንነት ላይ የተመሰረተ አስተሳሰብ ይዘው የተነሱ ሰዎች ናቸው ሁሉ ጊዜ አለ የነበረው አንድ ነገር ነበር እነ መራራን እነ ኦነግ እነ ቡልቻ ደመቅሳ ሌሎችም የኦነግ ድርጅቶች በጋይ መንገድ ኢትዮጵያ ውስጥ የሚሰሩትም ሆነ በጉልበት ኦሮሚያን እናረጋጋታለን የሚሉት ስትራቴጂ ግባቸው አንድ ነው የሚሄዱበት መንገዱ ይላይ እንጂ ኦሮሚያ የሚባል ነፃ ሀገር የማመስረት ነው ወደዛ ነው ሂደቱ የሚወስደው የነሱም እንትን ይያልኩ እከራከር ነበር ምክንያቱም በጎሳ ላይ የተመሰረተ ማንነት ባለፈው አንድ አመት ውስጥ ያየነው ምን አይነት ነገር ነው ይፈጠራልን ኢንዋርድ ሉኪንግ ወደ ውስጥ የሚመለከት ከሱ ጎሳ ውጪ ያለው ሰው በጥቃትነት የሚመለከት ሰባይነቱን የማይቀበል አንተ ከዚህ ከኔ ግዛት ውስጥ ውጣ እኔን አትመስልም አሁን በጉራ ፈርዳ የተደረገው በኦሮሚያ ክልል ውስጥ አሁን በስፋት አማራው ሌላው ነን ኦሮሞ የሆነው ምንም አይነት መብት የለውም መብት የለሽ ሆኗል የዜግነት መብት የለውም ኦኬ እንደዚህ አይነት ነው ይሄ የዲሞክራሲ መገለጫ ሊሆን አይችልም ጎሰኝነት የጎሳ ፖለቲካ የዲሞክራሲ መገለጫ የሚያሳዝነው ምሁራን ተብዮች ይሄንን የጎሳ ኤክስፕሬሽን ሰው ባህሉን ለማስከበር
የጎሳ ማንነቱን ለማስከበር ሌላውን መግደል የለበትም የሌላውን መብት መንፈግ የለበትም ያ ይቻላል እኔ እዚህ ሀገር ኢትዮጵያዊ ነኝ ጥቁር ነኝ ጸጉሬም መልኬም ቀለሜም ምንም ከደጆች ጋር አይመስልም ነገር ግን በኢትዮጵያዊነት የፈለኩትን ነገር የኢትዮጵያን ባህሌን ምንን ብገልጽ የደጅ ዲሞክራሲ ይፈቅድልኛል አያግደኝም አይገድበኝም ለምን እንዲያረክ አይልባልም ግን ይህ አይነት አመለካከት በእኛ ፖለቲካ ውስጥ ዲሞክራሲ ሲባል የጎሳንትን በምንም መንገድ ጎሰኝነት የዲሞክራሲ መሰረት ሊሆን አይችልም ይላል ስንከራከር ነበር እና እነ መረራም ሆነ እነ አቶ ቡልቻም ሆነ እነ ኦነግ ስትራቴጂ ግባቸው የኦሮሚያ ስቴት የመመስረት ነው እኔ በዚህ ጉዳይ ላይ ከማንም ጋር በተቃዋሚ ደረጃ አለሁኝ ሚል መረራ ይሁን ሌላም የነሱም ደጋፊዎች በውጭም ሌሎችም ድርጅቶች ሊሆኑ ይችላሉ በግልጽ በአደባባይ ለመከራከር ዝግጁ ነኝ አንፎርቹኔትሊ ብዙ ይሄ አይፈልግም እና ዲቤትም የተደረገበትም ነገር አለም እና ስትራቴጂ ግባቸው የነዚህ ሰዎች ሲነሱም ቢሆን ወደዛ ወደ ነፃ ኦሮሞ የኦሮሚያ ስቴት የሚባል የሚያስወስድ ነው እሱ ደግሞ ብዙ ደም የሚያፋስስ ነው ወደ አለፈው ታሪክ ውስጥ መግባት አስፈላጊ አይመስለኝም እኔ የዚህን የኦሮሞዎችን የኦሮሞ ብሔረተኞችን ስቶሪ ታሪካቸውን የሚጽፉትን ብዙ ሊትሬቸር ኮንሱም አደርጋለሁ ብዙ መጽሐፍቶች ብዙ ጽሑፎቻቸውን ይህን ራቢሽ የሆነ የጆርናሎቻቸውን ሁሉ ሰብስክራይብ እያደረኩ ኖርሞ ኮሜንታሪ ሌሎችንም ነገርናሎ ፎርም ስተዲ ሲመሳሰሉትን ሁሉ አነባለሁኝ ሌሎችን መጽሐፍቶች ባለፉት 21 አመታት በጣም ብዙ ፐብሊኬሽኖች አውጥተዋል የውሸት ነገር ግን እውነቱን እዛ ውስጥ ይሄ ከየት መጣ የሚባለው ውስጥ ከገባን ችግር ይፈጠር ይመስለኛል እንደው ባጭሩ እንትን ለማድረግ አይ ቲንክ የዚህ የነዚህ ሰዎች አንድ ላይ መምጣት እኔን አላስገረመኝም ምክንያቱም አመለካከታቸው የግባቸው እንደነኦነግ በመሳሪያ በጉልበት ነፃ ኦሮሚያን መሰረታለን ሳይሆን ደረጃ በደረጃ ስቴፕ ባይ ስቴፕ ይሄንን የኦሮሞዎች ሙሉ ባለመብት የሚሆኑበትን ሌላውን የሚገፉበትን ሌላውን የሚያስወጡበትን ፕራክቲካሊ አሁን በርካታ በብዙ መቶ ሺህ የሚቆጠሩ የአማራ ተወላጆች ባለፉት 21 አመታት ደቡብ ኢትዮጵያ በተለይ ኦሮሞ ክፍልን ጥለው ወደ ሌላ ቦታ ሄደዋል አቅም ያላቸው ሌላውን ብዙ አልቋል እና እንደዚህ አይነት ነገር ነው እየተደረገ ያለው እና ኢትዮጵያ ውስጥ ደግሞ ድንበር አስመረን መስመር አስመረን ይሄ ኦሮሚያ ነው ይሄ አማራ ነው ይሄ ወያኔ ትግሬዎች የፈጠሩት ነው ወያኔ ትግሬዎች ይሄንን ለመከፋፈያ ነው የሰሩበት ትግሬዎች በኢትዮጵያ ውስጥ the most vulnerable የሆነ በጣም አደጋ ላይ የሚወድቅ አንድ አናሳ ቡድን ነው በጣም ችግር ካለበት ቦታ የተነሳ ነው ችግር የፈጠረው አካባቢ ነው ይሄ ኢንሁማን የሆነ የነን የደረተኝነት አመለካከት ይዘው ኢትዮጵያን ካላቸው ጥላቻ የህሉናቸው መሰረት የሆነውን ኢትዮጵያዊነትን ለማጥፋት 21 አመት ሰርተዋል ወደ ኋላ ይመለሳሉ የሚል እምነት የለኝም ነገር ግን ኢትዮጵያ ብትፈርስ ደግሞ የትግራይ ህዝብ የሚደሰት የሚሆን አይመስለኝም ብዙ ችግር ብዙ እዳ ውስጥ የሚገባ ህዝብ ይመስለኛል ዛሬ እርግጥ ትግሬዎች ያስቃቸዋል እንደዚህ አይነት ንግግር ስናገር እብሪታቸው ከጣሪያ በላይ ስለደረሰ ተራው ትግሬ እንኳን ዛሬ ይሄ ያስቀው ይመስለኛል ይሄ እንትን ነገር ግን የኢትዮጵያን ታሪክ ወደ ኋላ ስንመለከት እንደው ጥቂት እንትኖችን እንኳን ልጥቀስና ለኦሮሞ ብሔረተኞችም ሆነ እነሱን ዛሬ ያጀቡ ነኦነግ ተለይቷል ወደ እንትን ሊመጡ ነው ይላሉ የዚህ በውጭ ያለውን አንኢንፎርምድ የሆነውን በውቀት ያልገፋውን ክፍል የሚያደናብሩትን እነ ግንቦት ሰባትንም ትምህርት እንዲሆናቸው እስቲ አንዳንድ እንትን አንባቢዎች እንትኖችም አዳማጆችም ሄዳችሁ ይህን ኢትዮጵያ ምን አይነት ሀገር እንደሆነ ኬት የህዝቡ ኬት መጥቶ እዛ እንደሰፈረ የሚያሳዩ መጽሐፍቶችን ከዚህ ከፕሮፓጋንዳው ባሻገር ነው የምላችሁ ጊዜያችሁን ወስዳችሁ እነ ሰም ሬከርድስ ኦፍ ኢትዮጵያ ማኑኤል አልሜዳ 16 ሴንቸሪ እና የጻፈውን የፖርቹጊዝ እንትን እና በኪንግሃም እና ሃንቲንግፎርድ የተረጎሙትን ከ1593 ከ1647 ያለውን ጊዜ ከቨር የሚያደርግ መጽሐፍ ከኮንሰልት እንድታደርጉ ጠይቃለሁ the travels of the Jesuits in Cape የሚለውን የባልታዛር ቴሌስን መጽሐፍ 1575 አካባቢ የተጻፈውን እሱንም ኮንሰልት እንድታደርጉ ጠይቃለሁ
ለፖርቱጊዝ ኤክስፔዲሽን ቱ አቢሲኒያ እዛ ውስጥ ማን ብልት ቆራጭ እንደሆነ ማምን እንደሆነ እዛ ላይ እዚህ ውስጥ ማንበብ አስፈላጊ አይደለም አይ ኩድ ሪድ ዳት ፎር ዩ እሱንም እነ ሚጌል ደካስቶኖ ሰው የጻፉትን በ1540 እና 1543 በነበረ የነበረውን የዘገቡትን ሄዳችሁ አንብቡ historical geography of Ethiopia and informed by 1989 የጻፈው ፕሊስ አንብቡ የስኩል ኦፍ ኦሪንታል አፍሪካን ስታዲስ ዳይሬክተር የነበረ በጣም ጎበዝ እንግሊዛዊ እንዲሁም የኛው ሰው ማለትም ኢትዮጵያዊ ነፍሱን ይማር ዛሬ በህይወት የለም ዶክተር መረዶ ላረጋይ the southern cape and the christian kingdom the oromo migrations and their consequences 1508 to 1708 የሚለውን ስኩል ኦፍ ኦሪንታል አንድ አፍሪካን ስታዲስ ፒኤችዲ ቴስ የሰራበትን ወደ 600 ገጽ የሚሆን እንትን አንብቡ እንደዚሁም ዘኢትዮጵያን ቦርደርላንድስ ፓንክረስ የጻፈውን 1997 እነሱን እስኪ ተመልከቱና ዛሬ ይሄን መረራ የተነሱበትን እነ ወነግ የተነሱበትን እነ ነጋሶ ጊዳዳ እኔ የኦሮሞ ብሔረተኛ በአጠቃላይ ከሌ ተከሌ ሳልል የተነሱበትና ወዴት ይሄ ነገር ሊያደርሰን እንደሚችል የህዝብ አስተፋፈሩ ምን እንደሚመስል የኢትዮጵያ ህዝብ ምን ነው ዛሬ ኦሮሞ አማራ ጉራጌ ምናምን አገዋቴበር ምን ነው ምን አይነት እንትን እንዳለው ማን ምን ይባል እንደነበረ የትኛው ቦታ ምን ይባል እንደነበረ መቼ ስም ለውጥ እንደመጣ ዛሬ እነሱ ስለ አዳማና ስለ ናዝሬት ብዙ እንትን እያደረጉ ነው ያሉት ግን ወደኋላ ሄደን ዛሬ 50 ምናምን ብንሄድ ወለጋ የሚባል ስም አልነበረም ኢሉባቁር የሚባል ስም አልነበረም እና ወሎ የሚባል ስም አልነበረም ወይም ባቲ የሚባል ስም አልነበረም ወይም ቆቦ የሚባል ስም አልነበረም እዛ ውስጥ መግባት አልፈልግም ኦኬ እና ግን እስቲ እነዚህንም ነገሮች እናጥናቸው እዚህ ላይ ላቁም ታንክ ዩ አመሰግናለን ዶክተር አሰፋ ፈለጋ አስራት ያዘው ማይክ
እግዚአብሔርን ዶክተር አሰፋ ለሰጡን ሰፊ ማብራሪያ ትንተና ማስረጃ ላይ መሰረት ያደረገ ዳታዎችን የሚከተለው ጥያቄ የሚያተኩረው ዚሁ የኦሮሞ ጉዳይ ላይ ይሆናል። የኦሮሞ ብሔርተኛ ትግል ይዟቸው የነበሩትን የተለያዩ መልኮችና ያለፈባቸውን ሂደቶች ቢገልጹልንና ዛሬ ደግሞ የት ላይ እንደምንገኝ እስኪ በዚህ ዙሪያ አሳቦን እንደው ጠቅለል አድርገው ቢያካፍሉን አመሰግናለሁ። ግራመንገደንም ታዳሚዎቻችን ለዶክተር አሰፋ ነጋሽ ጥያቄ ማቅረብ የምትፈልጉ እጃችሁን ብታወጡ በመሃል እድል ለተወሰኑ ሰዎች መስጠት ይቻላል እና ብዙ አናቆያቸውም። ነገ ስራ ስለሆነ የስራ ቀን ስለሆነ እድሉን ተጠቀሙ ተወተሎ ማለት ነው። ማይኩን ለዶክተር አሰፋ ይቀጥሉ። ዶክተር አሰፋ እሺ ልቀጥል? ይቀጥሉ። አዎ በነገራችን ላይ አንድ ነገር የረሳዋታለች ዶክተር መራራን በተመለከተ ዶክተር መራራ አሁን በዚህ በ2011 አካባቢ እንትን ያሳተማት አንድ ቡክሌት አለች ኢትዮጵያ ፍሮም ኦቶክራሲ ቱ ሪቮሉሽን ኤንድ ዲሞክራሲ ኢን 1966 እስከ 2011 እና ይሄንን የወሳ ፖለቲካን የሚቃወሙ ወገኖች በተለይ የአማራው ክፍል እንደው ከህብረተሰብ እንትን ምንድነው እሱ መንገድ ወጥቶ በተቃራኒ የቆመ አይነት እንደሆነ እና አደጋ ሊገጥመው እንደሚችል ምን ይላል የሚከተለውን ይናገራል። ለጥቀስ ሞሮቨር ኢቭን አማራ ኤሊት ኩድ ኢንሊስት ዘ ሰፖርት ኦፍ አማራ ማስ ኢት ፊትስ ዘም ኖት ኦንሊ አገንስት ትግራያን ኤሊት በት ኦልሶ አገንስት አደር ኢትዮጵያን ኤሊትስ ኤንድ ዴር respective masses who would oppose the total reversal of the existing regionalization policy እና አሁን በጎሳ ላይ ተመሰረተውን እንትን መቃወም ማለት ጠቅላላው ሌላው በሙሉ ትግሬው ደቡቡ ሶማሌው እንትን ሊያረግ ይችላል ተቃውሞ እንትን ይፈጥራል ነው። እና እንግዲህ እንደዚህ ነው ይሄንን በዛ ላጠቃል። አሁን ይሄ የኦሮሞ ብሔረተኛ ትግል ስለነበሩት የተለያዩ መልኮች እስቲ እንደው ከደርግ ጊዜ ጀምረን እንኳን ከለውጡ በኋላ ባለፈው 38 አመት እንኳን የሆነውን ነገር እንመልከት። እንግዲህ ከዘለውጥ ዘመን በፊት በአንዳንድ ቦታዎች እንቅስቃሴዎች ነበሩ፣ አካባቢያዊ እንቅስቃሴዎች ነበሩ። እንደዚሁም የዚህ የኦሮሞ ህብረተሰብ የደረሰበትን በደል በተለይ በባህል በኩል በኢኮኖሚም ለመግለጽ የተቋቋሙ እንደነ መጫና ቱለማ አይነት ድርጅቶች ነበሩ። ከዚህ ከለውጥ ዘመን በዛም በተማሪው እንቅስቃሴ ውስጥ የኦሮሞ ተወላጆች በኢትዮጵያዊነትም ይሳተፉ ነበር። ከዛ ደግሞ ይሄንን የኦሮሞን ጥያቄ ስፔሲፊካሊ ይዘው ይንቀሳቀሱ የነበሩም ጥቂት ሰዎች ነበሩ። ግን እንግዲህ ኦሮሞ ራሱ ነጻ አውጪ ድርጅት ከአርባ አመት እንኳን በላይ አይደለም ከተቋቋመ፣ በዚሁ በለውጥ ዘመን አካባቢ ነው እንትን ያለው። ከለውጥ ዘመን ጀምሮ የሆነውን የዚህን የኦሮሞን ናሽናሊስት ጉዞ እስቲ እንመልከት። ከደርግ ዘመን እንጀምር እና በዚህ በደርግ ዘመን ውስጥ እነዚህ ወገኖች ዛሬ ኦነግ የመሳሰሉት የሆኑት ወገኖች በምን አይነት መንገድ ነበረ በዚህ በለውጥ ውስጥ የተሳተፉት? አሁን እንዳውም ተመልሰው ያንን የደርግ መንግስት የአማራ መንግስት ነው የነፍጠኞች መንግስት ነው ሌላው ቀርቶ የሀፓን እነ መይሶንን ጭምር እዚህ ህብረ ብሔር የነበሩትን ከተለያየ ጎሳ አባላት የነበራቸውን ድርጅቶች ሁሉ የነፍጠኛ እንትኖች ልጆች ናቸው እያሉ ነው እየከሰሱ ያሉት። ግን እውነታው ምን ይመስል ነበር? በተለይ አሁን ላለው ትውልድ ይህንን ማወቁ አስፈላጊ ይመስለኛል። ለውጥ እንደሆነ በ1966 ዓመተ ምህረት እንግዲህ የዚህ የማርክሲስት አመለካከት የግራ አመለካከት ኢትዮጵያ ውስጥ በሰፊው የናኘበት እና የተስፋፋበት ጊዜ ነበረ። በርካታ የፖለቲካ ድርጅቶች እነዚህ በዚህ የግራ ቀመ ሲሆኑ ብቅ ብቅ ያሉበት ጊዜ ነበረ። እና ከነዛ ውስጥ በጣም በሰፊው ይታወቁ የነበሩት ኢህአፓ እንደዚሁም ከሱ ቀጥሎ መይሶን ነበሩ። መይሶን ሞር ከዚህ ከመንግስት ጋር ብዙም ሳይቆይ እንትን ስላለ በተለይ በተማሪ በኩል እንትኑ ውሱን ነበረ። ግን በመንግስት ስልጣን በኩል አድርጎ ግን በዚህ በሰራተኛውና በመሳሰለው በኩል በገበሬው በኩል በተወሰነ ደረጃ እስከ ተወሰነ ጊዜ ድረስ ሰፊ እንትን ነበረው። ከዛ ጋር ደግሞ ከነ መይሶን ከነ ኢህአፓ መቋቋም ባሻገር ደግሞ እነ ኢጫት የሚባሉ የኢትዮጵያ ጭቁን ህዝቦች እንደዚህ እንትን አብዮታዊ ትግል ነው እንደዚህ የሚባል
إيجاد وده على زاري كنت ملان وده على سن الملكة تو استينا برضو تلم سويج يا أنت عمتا سن الملكة زاري أنا جوست يوم التواجو بركة تواجو يا كدمو يا أنا جمريج عندنا كم زاري مدرسة لي مثلاً يال بعجاي منجد بيتو باستيت است يا أمارا استيت بلاو نسوي أمارا منجست بلاو بميتاروت يدرج منجست خفتني يا سلطاني زاو كمينستر نت جمره نا أتو زجيا صاو يا مريتو تا مينستر أنا برو نا إفساق قطامية مرت مينستر مكتل مينستر يلوشين نا أبيو غلطة يا ولا جاك فلا جراس أنا داري أنا برا نا بابي يا باجو بير جماعة أنا داري أنا برا نا متاوكو تا باجو بير بطلاق زي أمارا نانغت كورتولا ستن لا متالين سلا سابرنو سنتبر سوس برساتان لغلو awa jawaju naacho yessa kolej baatay la sillaasi demo bago fakad ska magil miibal yagil university Montreal salu ku yadamara yag sauno joo nag hamarar nazi nazi hulu lati mana go nabaro tumsa nafsuni maro ba hotelam yata jadala ba ziba zar sabar sabar oromo antun tumstanaya kamo to dargar lami jadala nazi hulu منال بات أسفة كمان إننا ما نوصل تسفية بيسون سنوات عايد نزيه دبوب تولى جينا كيو تسفية بيسو يه كم باتا تولى جا أسفة كمان دمو يعامو تولى جا نزيه سنوات إيجاد باتك على يونك درجت أمرار بهجاي منجد بيدوبيا منجستوس أيامارا منجست ينفتنيا منجست بلو بميتا روزاري يدرج منجستوس كفتنيا يه سلطاني زاو ينبرو باتنو غلاس أديل هو ميبالو ወያኔ ስልጣን ላይ ሲወጣ ዮነግ ሊቀመንበር የነበረው የሽዋ ክፍለ ሀገር የጫት ተወካይ የነበረ ነው የህዝብ ድርጅት ተወካይ የነበረ ነው ይሄ ነው ነታው ዛሬ ግን እነዚህ ሰዎች ተመልሰው የደርግ መንግስት ያማራ መንግስት አማሮች እንዲያርገው ተብለው ይሄንን እንትን ይሄንን ያማራ ህዝብ የሚከፍሩበት ነው በዚህ በኩል መራራ ጉዲና በብ እንትኑ የፖለቲካ እንትኑ የማከብረው ሰው ባልሆንም አንድ ሊመሰገንበት የሚገባው ነገር በዚያው መጨረሻ ላይ በጻፈው መጻፍ የተጠቀሰው ከዚህ ቀደም በጻፈው መጻፍ ላይ የተጠቀሰው ያማራው ተወላጅ ያማራው ኤሊት በኢትዮጵያ ፖለቲካ ውስጥ ስለከፈለው መስዋዕትነት ከማንም በላይ ከፍተኛ መስዋዕትነት የከፈለ መሆኑንና የኦሮሞን ና የትግራይ ድርጅቶች ይሄንን እንኳን በ በቅጡ ለመግለጽ እንደማይፈልጉ ትዝብቱን ገልጿል በዚህ በጣም አመሰግናለሁ አትሊስት ዩ ኖ ቱ ጊቭ ዘ ዴቪል ሂዝ ዱ በሌላ ፖለቲካ እንትኑን ተምለው ይሄንን እውነት ተናግሯል እና ይሄ ነው እንግዲህ የነበረው በኢጫት ውስጥ ሰፍተኛ ሆነ እንትን የነበራቸው ሰው ናቸው ከዛ ደግሞ በዚህ መንግስት ውስጥ ገብተው እነሱ ዛሬ ያንንም ቢሆን ጣላታችን ነው የሚሉትን ያማራ ተወላጅ በዚህ በያፓ በምን ውስጥ በነበረው በደንብ አርገው በዛ በተለይ እነ ድሬዳዋን የመሳሰሉ አካባቢ የተፈጸመውን የቀሽብር ፍንትን ስትመለከቱ እነዚህ በዚህ አይነት ሁኔታ የነበሩ ሰዎች ከፍተኛ የሆነ ጭፍጨፋ አካሂደዋል እነ ደምቢ ዲሳሳ ነው እዚህ ወደ ባቆ አካባቢ ካድሬ ነበር አዲስ አበባ ዩኒቨርሲቲ እንትን ነበር አንድ የወለጋ ተወላጅ እስከ ድሬዳዋ ሄዶ በግል የሚጣላቸውን ሰዎች ሁሉ በዛ በነበረው የካድሬ እንትኑ ሰውን ከነነሱ ሁሉ የቀበረ ነው ለባሳዘ ነው በየሳ ከፍተኛ 15 ከፍተኛ እንትን የነበሩ ዛሬ ቢኖሩ ኖሮ የሆነ ግን እንትን ነበሩ እነዚህ ምንም ዴፊኒትሊ ነው ይሄ ነው ነው በዚህ እንግዲህ በመንግስት ውስጥ የነበራቸው እንትን የኦሮሞ ብሔረተኞች እንዴት አድርገው ያዘገሙ ስቴልዝ እንደሚሉት ፈረንጆች እንትን በጣም እንትን ምንድነው እሱ ስቴፓቸውን በደንብ ደረጃ በደረጃ እንትን እያደረጉ ኤቭሪ ማናቸውንም ቀዳዳ እየተጠቀሙ ጣላት ብለው የሚሉትን በዛ ጣላት በሚሉት መንግስት ውስጥ እንኳን ገብተው ያንን የሚጠሉትን ጎሳ እንዴት አርገው እንደመጡ ይሄንን የኢትዮጵያን ፖለቲካ ኤትኒሳይዝ ለማድረግ አይደለም ይሄ የሆነውን ነገር ነው የምነግራችሁ ምንም አይሰኑም ውስጥ በርካታ በዛ ውስጥ እንትን የነበሩ ሰዎች እንደዚህ ዝም የመሳሰሉ ነገሮችን እንዳደረጉ ገምታለሁ ወሎም ባይሆኑ ከዛ ይሄው ቡድን ወያኔ ደሞ ሲገባ ወያኔ ሲገባ ይሄው የኦነግ ቡድን እንደውም እዚህ ማርካቲስ የጻፈው አዲሱ መጽሐፉ ላይ ኢትዮጵያን ኢትዮጵያ ደላስቱ ፍሮንቲርስ የሚለው ላይ ጋላሶ ዲልቦ እንትኑስ በ ወያኔ ወደ አዲስ አበባ በሚገቡበት ጊዜ
በሽተኛ ስለነበረ ታሞ ወደ ውጭ ሀገር ሄዶ ስለነበረ ሱዳን ስላልነበረ የሱ ምክትል የሆነው ሌንጆላታ በኢሳያስ አፈወርቂ ተጋብዞ ሌንጆላታና አንድ ጣሃ አሊ የሚባሉ እነዚህ ሁለቱ እንትን ሰናፍ የሚባለው ቦታና ዲማ ነገው እነዚህ ሄደው ከነ መለስ ጋር እንዲደራደሩ ተደረገው መለስ ዛ ሌክቸር አርጎላቸው ምን ማድረግ እንደሚገባቸው ሱዳኖችም ከፍተኛ ተጽዕኖ አርገውባቸው ሳትስማሙ እንዳትመጡ ብለው እንዳውም ለኦሮሞ ሴንትራል ኮሚቴው እንኳን ሳስተውቁ በዛ ኤርትራኖችና ሱዳኖች በአሳደሩባቸው ተጽዕኖ እና ሻቢያና እና ሱዳን ከወያኔ ጋር ተስማምተው የሽግግር መንግስት ምስረታ ውስጥ ነው የመጡት። የሽግግር ምስረታ ውስጥ ከመጡስ በኋላ ምንድነው ያደረጉት? መጀመሪያ ይሄንን ዛሬ የምናየውን በጎሳ ኢትዮጵያን የሸነሸነ እንትን መሰረቱ። ያ ከፍተኛ ድል ነበረ ለኦሮሞ ኦሮሚያ የሚባለውን ሀገር አዲስ ሀገር ለመመስረት በታሪክ ታይቶ የማይታወቅ አንድ ሰፊ ቻንክ የኦሮሚያ የሚባል ታሪክ በእንደዛ ደረጃ የማያውቀው አዲስ ሀገር ተመሰረተላቸው። የፈለጉትን ነገር ማድረግ የሚችሉበት በዛ አካባቢ ውስጥ በዛ የተወልዶ ያደገውን ለብዙ ጄኔሬሽን የተቀመጠው ሌላ ህዝብ የፈለጉትን ነገር ማድረግ የሚችሉበት እነን ኦሮሞ መጨፍጨፍ፣ መግደል፣ ማሰር፣ መስቀል፣ ገደል ውስጥ መጣል፣ መቁረጥ የፈለጉትን ነገር ማድረግ የሚችሉበት ይሄንን ለአንድ አመት ከምናምን በላይ የኦነግ በሰፊ ይሄንን አደረገ። በተቻለ መጠን ይሄ የማንነታቸው አሁን መሰረት የሆነውን የቁቤ የሚባለውን የላቲን ፊደል አስፋፉ። እንዲያውም አይ ቲንክ እነ እንትና ነበሩ እነ ኢፍታ ጉተማ አክራሪው የኦነግ እንትን ብሔረተኛ የትምህርት ሚኒስትር ነበር እና እነዚህ ስራዎች አደረጉ። ከዛስ በኋላ የኦሮሞ ብሔረተኝነት እንዴት ነው እየተገለጸ ሄደው ምንድነው የሆነው? እና እነ ኦነግ ደግሞ ከወጡ በኋላ የነ ኦነግን ስራ ተቀብሎ ባለፈው አንድ አመት ውስጥ በደንብ አርጎ ስራ ላይ ያዋለው ኦፒዲዮ የሚባለው ድርጅት ነው። ማናቸውንም ነገር የኦሮሞን ብሔረተኝነት በማስፋፋት ከፍተኛውን እንትን በመንግስት እንትን በሚዲያ በባህል በዚህ በዘፈን በመሳሰለው ከፍተኛ የሆነ እንትን እንትን ስለ ኦሮሞነት ብቻ ሳይሆን ኦሮሞነት ከኢትዮጵያዊነት ጋር የተጣላ መገናኘት የሌለበት ኢትዮጵያዊነት ማለት የኦሮሞነት የተዋረደበት በኢትዮጵያ ውስጥ ወይም ኢትዮጵያ በምትባል ሀገር ውስጥ ካልተገነጠለ በስተቀር የኦሮሞ ህዝብ በምንም መንገድ ዲሞክራሲ የሚባል ነገር ዲሞክራሲያዊ ስርዓት መስርቶ ከሌላ ህዝብ ጋር መኖር አይችልም የሚለውን አመለካከት በሰፊው እንትን የተደረገበት ነው። እና እንዲያውም በጣም ያስገርመኛል ሰሞኑን አንድ ቡልቻ መኩሪያ ቡልቻ የሚባል የዚህ የኦሮሞ ምሁር እዚህ ስዊድን ውስጥ ያለ ሳዳምጥ ነበር እና ምንድን ነው የሚለው ፕራክቲካሊ እኛ እኮ እንትንን ኢትዮጵያን ዴሞክራታይዝ ማድረግ የሚባለው ነገር ውስጥ እንትንም እንትን ማለት የለብንም። እነሱ ባህላቸው ለዲሞክራሲ የተመቸ አይደለም። እኛ ባህል ደግሞ እንግዲህ ለዲሞክራሲ የተመቸ ነው። እነሱ ግን በዲሞክራሲ የሚባለውን ነገር ስለማያውቁት ባህላቸውም ስለማይፈቅድ ከእነሱ ጋር ብለን እኛ ምንም የምናደርገው ነገር የለም። እኛ ነጻ ሀገራችንን መመስረት ነው የሚል ነው እና እንደዚህ አይነት ነገር ነው እንደ ሲል የነበረው። ከዛስ ይሄ አሁን ከለውጥ ጀምሮ የሆኑት ነገሮች እንዴት ነው እየተንከባለሉ የመጡ የዚህን የኦሮሞ ብሔረተኝነትን አድጎ ዛሬ በአገር ደረጃ ኢትዮጵያን ገንጥሎ እንግዲህ ወደፊት አዲስ አበባ ላይ ፊንፊኔ ላይ ዲማ ነጎ በ1990 ሴፕቴምበር ሙላሃይ የምትባል ከተማ እዚህ ዳውስበርግ የምትባል ጀርመን አካባቢ ያላችሁ ሰዎች አለች አንድ የኮንፈረንስ ቦታ ትንሽ ቦታ ላይ የሶስት ቀን የተቃዋሚዎች እንትን ምንድነው እሱ ስብሰባ ተዘርጎ በዛ ስብሰባ ላይ ኦሮሞ ኦነግን ወክሎ ያን ጊዜ ኦነግ መሪ ነበር እሱ ቼርማን ነው ንግግር ሲያደርግ ምንድነው አላማችሁ የእናንተ የኦነግ ሰው ነው ሲባል የኛም አላማ ኦሮሚያን ነጻ አውጥተን ፊንፊኔ ላይ ነጻነታችን ማወጅ ነው ይላል። አሃ እንደ ፊንፊኔ የምትሉትማ የዛሬው አዲስ አበባ ነው እና እዛ ታዲያ ነጻነታቸው ስታውጁ እዛ ያሉት ኦሮሞ ያሉት ሰዎች ምን ይደረጋሉ ምን ይሆናሉ ተብሎ ሲጠየቅ አይ እነሱንማ ኮሪዶር ከፍተን እናስወጣቸዋለን ያለ ነው። እና ዲማ በነገራችን ላይ ይሄንን እዚህ ሚኒስትር ሆኖ የማስታወቂያ ሚኒስትር ሆኖ ከወያኔ ጋር ሙሽርነት ውስጥ ገብቶ ኦክቶበር 1991 ይሄንን ያለው ሴፕቴምበር 1990 ነው። አይ ቲንክ ምስክርም አለ እዚህ ሀገር እንደው እንትን ቢክድ እንኳን ክዶም ነበር ይሄንን በኦክቶበር 1990
ዋን ወያኔ ስልጣን ላይ እንደወጣ ሮተርዳም ከተማ እዚህ ሆላንድ ውስጥ መጥቶ ከናቶ ክፍሌ ወዳጆ ጋር ነፍሳቸውን ይማርና ከነዳዊት ዮሐንስ ጋር ገለጻ በሚያደርግበት ጊዜ ይህን ነገር አንስቼ ስጠይቀው ቻሌንጅ ሳደርገው በጭራሽ መባሉት እዚህ ይለኛል እኔ ግን አላልኩም ብሎ ሸምጥጦ ካደ። እንግዲህ ይሄ ነው ይሄ የኦሮሞ ነጻ አውጪ ድርጅት እንትኑ የኦሮሞ ብሔረተኝነት መዳረሻው ኦሮሚያ ነው። ማንኛውም ይሁን ከሌ ተከሌ ሳይባል ዛሬ በህጋዊ መንገድ ኢትዮጵያ ውስጥ የኢትዮጵያ ነኝ እያለ የሚለውም ሆነ እንትን መጨረሻ ላይ ይህ በጎሳ ማንነት ላይ የተደራጀ እንትን ሌላውን ጎሳ ለማየት አይፈልግም። ዛሬ ኦሮሞ ተወላጆች ላይ የምትመለከቱት የሆነ ግን የሌሎቹም ላይ ይሄ ነው። ሄዳችሁ እባካችሁ ብዙ ዌብሳይቶች አሉ፣ እነ ገዳ ዶት ኮም፣ እነ ጅማ ታይምስ፣ እነ ቢሊሱማ ዶት ኮም ኦሮምኛ የምትችሉ እባካችሁ ዘፈኖቻቸውን እንትን ጽሁፎቻቸውን ማነው ኢንተርቪውቻቸውን ለማዳመጥ ሞክሩ። እና የኦሮሞ ብሔረተኝነት ምን ላይ ደርሷል? እስቲ በኦሮሞ ብሔረተኛ አንደበት የተነገረውን አንዱ የነሱ ምሁር ዶክተር መኩሪያ ቡልቻ የሚባለው ስዊድን ያለው ሶሻል ሳይንስ ምሁራቸው እንዲህ ይላል። በ1966 ዓመተ ምህረት የኦሮሞ ህዝብ እንደ አንድ ብሔር መታወቅ በጣም ትልቅ ድል ቢሆንም የኦሮሞ ክልል መከለል እና ኦሮሚያ የአንድ ተለይቶ የሚታወቅ ክልል መጠሪያ ሆኖ መታወቁ ለኦሮሞ ብሔራዊ ማንነት ማቆጥቆጥ አንድ ዋና ምልክት ነው። በኦነግ አማካይነት ለኦሮሞ ቋንቋ እንዲስማማ ሆኖ የተቀረጸው የቁቤ ፊደል በሁሉም የኦሮሞ ድርጅቶች ተቀባይነት ሲያገኝ፣ በሌላ በኩል የሳቢያን የግዕዝ ቋንቋ ውድቅ ተደርጓል። ይህም ሁኔታ በኦሮሞ ቋንቋ ላይ የተመሰረተውን የማህበራዊና የቋንቋውን ድንበር ከበፊቱ ይልቅ ግልጽ ወይም የጎላ አድርጎታል። አዲሱ የላቲን ፊደል ዋነኛ የኦሮሞ ማንነት መገለጫ ሆኗል ይላል። አሁን በቅርቡ የተመሰረተው የኦሮሞ ፌዴራሊስት ኮንግሬስ የተባለው የሁለቱ የነ ዶክተር መራራና የአቶ ቡልቻ ደመቅሳ ውህደት የፈጠረው ድርጅት ቃል አቀባይ ሆኖ እንትን ኢንተርቪው ሲሰጡ የነበሩ ሰውዬ ምንድነው ያሉት? እኛ ይሄ በክፍለ ሀገር በእንትን ለጎጃም ጎንደር ምናምን በሚል በጂኦግራፊ ክልል ላይ የተመሰረተ ፌዴራሊዝም ሳይሆን በማንነት ላይ በጎሳ ማንነት ላይ ይሄ ነው እንትናችን ነው ያሉት። እና ክሊርሊ ይሄንን እንትን አድርገዋል። ዛሬ ምን ላይ ደርሰናል? እስቲ በኦሮሞ ከላይ የዶክተር መኩሪያ ቡልቻን እንትን አቅርቤላቸዋለሁ። አንዱ የኦነግ የዚህ የኦሮሞ የነጻ ኦሮምያ ዋና ጉሩ የሚባለው ነው፣ ዋናው ምሁራቸው ነው። እስቲ ደግሞ ዛሬ ምን ላይ ደርሰናል ስለሚለው አንድ በቅርቡ የኦሮሞ ነገር ምን ላይ ደርሷል ብሎ ሀሳቡን ምኞቱን የገለጸውን ሰው ያቀረበውን ነገር ላቀርብላችሁ። ዛሬ ምን ላይ ደርሰናል? ቶኩማ ፎር ቢሊሱማ ኢዝ ኤ ፒስፉል ፓናሲያ ፎር ኦሮሚያስ ፕሬዲካመንት። እና እንትና አንድነት ለነጻነት ለኦሮሞ ችግር አንድ መድን ወይም መፍትሄ ነው በሚል ርዕስ በእንግሊዘኛ የተጻፈ ጽሁፍ ነው። ይህንን ጽሁፍ ገዳ ዶት ኮም የሚለው ላይ ገብታችሁ እባካችሁ ሁላችሁም እንድታነቡ ትጠይቃለሁ። ባጭሩ ግን ሰመራይዝ አድርጌ ይህ ሰው በጥሩ ምሳሌ እንዴት አድርጎ የኦሮምያ የኦሮሞ ትግል ማለት ነው የነጻ ኦሮሞን የመፍጠር ትግል ምን ላይ እንደደረሰ የት ላይ እንዳለ አሁን ያስረዳንን ነገር እንመልከት። እና የፈይስ ኦሮምያ የኦሮሞ ትግል ጉዞ አቅጣጫ ጠቋሚ ድልፍና ፕላን ብየዋለሁ። እና እንዴት ነው የሚጀምረው? የእሱ እንትን ባቡር አለ፣ የኦሮምያ የነጻነት ባቡር። ይህ ባቡር ጉዞውን የሚጀምረው ከጅቡቲ ነው። እንግዲህ ከጅቡቲ ወዴት ነው የሚሄደው? ወደ ፊንፊኔ ነው፣ ወደ አዲስ አበባ። አሁን ፊንፊኔ ማለት አይወዱም እነሱ። ፊንፊኔ ማን ነው? ጅቡቲ ማን ነው? አዲስ አበባ ማለት አይወዱም። ስለዚህ ፊንፊኔ ነው የምለው። እና ከጅቡቲ ይነሳል። ጅቡቲ ምንድን ነው? የምን ተምሳሌት ነው? የኦሮምያ ነጻነት ባቡር ከጅቡቲ ነው። ጅቡቲ የኦሮሞ ሕዝብ በአማራ የቀኝ አገዛዝ ስር የቆየበትን ዘመን ማለትም ከዳግማዊ ምኒልክ እስከ ደርግ ዘመን መጨረሻ ያለውን ጊዜ ያመለክታል። ተመልከቱ፣ ከጅቡቲ የተነሳው ባቡር ማለት ነው። ስለዚህ ጅቡቲ ሲል እስከ 1991 ድረስ የነበረ ሁኔታ የኦሮሞዎች የጅቡቲ ላይ በባርነት እንግዲህ እንትን ጉዞ ከጅቡቲ ይጀምራል፣ በባርነት ከነበሩበት ማለት ነው። አሁን ባቡሩ ተንቀሳቅሶ በወያኔ ዘመን የት ደርሷል? ድሬዳዋ ደርሷል። ድሬዳዋ ላይ የኦሮሞያ የነጻነት ባቡሩ ከቅኝ አገዛዝ ወጥቶ የተገደበ ራስን በራስ የማስተዳደር አነስተኛ መብት ተጎናጽፏል። በወያኔ ዘመን ትንሽ ኦሮምያ የሚባል ክልል ተመስርቶላቸዋል። በራሳቸው ቋንቋ እንትን ያደርጋሉ። የራሳቸውም እንትን በእንትኖች የወያኔ እንትኖች ቢሆኑ የራሳቸው ሰዎች ናቸው የሚያስተዳድሯቸው። እነዚህ እንደዚህ አይነት ነገሮች ተገኝቷል። አሁን
ይህ እንትን እዚህ ላይ ነው የቆመው ባቡሩ ከዚህ አላለፈም አሁን የሚከተለው ርምጃ ይህ ባቡር ከድሬዳዋ ተነስቶ የት መድረስ አለበት አዳማ መድረስ አለበት ናዝሬት ማለት ነው ናዝሬትም አይባልም ዛሬ አዳማ ነው የምንለው እና አዳማ ይደርሳል እና የኦሮሚያ ነጻነት ከድሬዳዋ ተነስቶ ኦሮሚያ በኢትዮጵያ ማቀፍ ሲሆና በእውነተኛ የፌዴሬሽን አማካይነት የኦሮሚያ የራስ አስተዳደር ወይ ኦቶኖሚ የምታገኝበት ደረጃ እንዲሆን ይመኛል አዳማ ሲደርስ ግን ይህ ገና አልሆነም ይህን ከናወን የሚችለው ይላል ይሄ ሰው የጻፊ ይናገር አሁን ለምሳሌ ይሄንን እነሱ ኢምፓየር የሚሉትን ይሄን አወያኔ የሚያስተዳድረውን ሰፊው ነው ኢትዮጵያ ግዛት የሚያናጋ ሁኔታ ነው ክፍተት ሲፈጠር ነው የፖለቲካ ክፍተት እና አሁን እንግዲህ ባቡሩ የኦሮሞ ብሔረተኞች ያንን እየተጠባበቁ ነው ያሉት ጉዞ ባቡሩን ከድሬዳዋ ተነስቶ ወደ አዳማ እንዲያደርሳቸው እንዲህ አይነት ሁኔታ ይሄ ለምሳሌ ግርግር የሚፈጠርበት ወይንም ወያኔ እንትን ተዳክሞ ወይም አንድ ነገር ሆኖ ብቻ በዛ ክፍተት ውስጥ ባቡሩ ሰው እንትን ተከላካይ ሳይኖርበት ተቃዋሚ ሳይኖርበት አዳማ እንትን የሚልበትን ወይም ይሄንን ነገር እውነተኛ እንትን ሊያደርጉ የሚችሉበትን ነገር ነው እንግዲህ አሁን እያሰቡ ያሉት ማለት ነው እዚህ ላይ ነው አሁን እንትን ያለው አሁን ከዛስ ከአዳማስ በኋላ የባቡሩ የመጨረሻ ጉዞ ወዴት ይሆናል የመጨረሻው ጉዞ የባቡሩ ከአዳማ ተነስቶ ፊንፊኔ ነው የሚሆነው መዳረሻው እና ይህ የኦሮሚያ ባቡር የመጨረሻ መዳረሻ ሲሆን ፊንፊኔ ማለት ነው የዚህ የረጅም ጉዞ ማሳረጊያው የነፃ ኦሮሚያ መንግስት ማቋቋሚያው እንትን ነው እና ይህም የኦሮሞ ብሔረተኛ ትግል ዋነኛ ግብ በቃ ዋና ቁንጮ ግብ ያ ነው እንግዲህ ወደዚህ ነው የሚሄደው እና ይሄንን የኦሮሞ እንቅስቃሴዎች ዛሬ በሰላምም ኢትዮጵያ ውስጥ እንትን ያደርጋሉ የሚባሉትም በውጭ ያሉትም ማየት ያለባችሁ ይሄንን ስቴፕ በስቴፕ እየተከተለ ነው ያለው ይሄ አሁን ኦሮሚያ የሚባል ክልል ተፈጥሯል በኦሮሞ ክልል ውስጥ የዜግነት መብት ያላቸው ኦሮሞዎች ናቸው ኦሮሞ ያልሆኑ ሰዎች ከትግሬ በስተቀር ትግሬ ያው ባለስልጣን ስለሆነ የፈለጉትን ማድረግ ይችላሉ ግን ሌላው አማራው ሌላው ይገፋል መብት የለውም ስራ እንትን የለውም የትምህርት እድል የለውም ምንም አይነት የዜግነት መብት የለውም ይሄን ሁሉ ነገር አድርገዋል እና እንግዲህ እንደዚህ አይነት በጣም ስልታዊ በሆነ መንገድ እየተጓዘ ያለ ይሄ ሰላማዊ መንገድ እያካሄደ ያለው ክፍል ይሄንን ነው እየተከተለ ያለው እና ይሄንን አርቲክል በዝርዝር በሰፊው ገብታችሁ እንድታነቡት እጠይቃለሁ እና እንግዲህ የኦሮሞ ብሔረተኞች ትግልና አካሄድ እንደዚህ አይነት ይመስላል እና ፕሊስ ከዚህ ጋር አያይዤ እንትን የምላችሁ ምንድነው ሄዳችሁ ባካችሁ የዚህ የኦሮሞ ብሔረተኞችን ዌብሳይቶች ተከታተሉ ይሄ የኢትዮጵያ ፖለቲካ እንትን ድርጅቶች ነን የሚሉ ከአማራጮቻቸውም ጀምሮ እነዚህ ነገሮች አውቋቸው እና በተቻለ መጠን ይሄንን እና ይሄንን እንትን እንድታረጉ ጠይቃለሁ ለምሳሌ ጅማ ታይምስ ኦሮሞ ኢንዴክስ ኮም ማናቡና ጋዳኮም አያንቱኮም ኦሮሞ ሊበሬሽን ፍሮንት ኦርግ እንትን ኦፕራይድ ኮም ቢሊሱማ ኮም ድሬዳዋ እንት እነዚህ የመሳሰሉ ሁለተኛ ደግሞ ሬዲዮ ጣቢያዎችም አሉ እና አፉራ ኦሮሚያ የሚባሉ የኦሮሚያ ስንፋት ማለት ነው ሽምብሩ ሽምብሮ ወፍ ማለት ነው እና ሰባይ ሳይፋ ነበልባል የቶሮንቶ ያለ የኦሮሞ ቴሌቪዥን እንትን አለ ሚኒሶታ ያላል እነዚህን እስቲ ተከታተሉ እና የኦሮሞ የብሔረተኞች ትግል በጣም ሰትል በሆነ መንገድ በህጋዊ መንገድም በእንትንም አገር ቤት ውስጥ ያሉ ሰዎች ጉዳዩን እንድልታውት ትችላላችሁ ልክ እንደዚህ አሁን ሽንፌን የሚባለው የአይአርኤ እንትን አለ ሰዎች አይአርኤ በህግ የተከለከለው ሽንፌን ደግሞ አገር ውስጥ በደንብ አድርጎ ፖለቲካዊ ስራውን ይሰራል በሬዲዮ በኮሚኒኬሽኑ በዚህ በባህሉ በምናምኑ እና እንደዚህ አይነት ስልጣ የሆነ እንትን እየተጓዙ ነው ያሉት እና ወደ ኋላ ሄዳችሁ በተለይ ባለፈው 40 ዓመት ውስጥ የነበረውን ታሪካቸውን በደንብ ተመልከቱ በተለይ የአሁኑ ትውልድ ይሄን ነገር እንትን አይለውም እና ይሄ የኦሮሞ አዲስ የኦሮሞ ነገር ተፈጥሯል አዲስ እንትን ተፈጥሯል የሚለውን ሆያ ሆየ የዚህን ግንቦት ሰባትን መሰረት የሌለው በእንትን ላይ መቆም የማይችል እንኳን ሌላው ቀርቶ ከነሱ ጋር ያሉት የኦኤልኤፍ ሰዎች ውይይት ዲቤት እንኳን ኑ ተብለው እንኳን
ነው ፈቃደኞች እንትን የሆኑ ሰዎች አይደሉምና በዚህ መታለል የለብንም። ይሄ የኢትዮጵያ ባንዲራ እየተወለበለበ የኢትዮጵያ አንድነት እየተባለ ይሄ አርቲስቶች እያስጨበጨቡ እንትን የሚሉት ነገር እሱን ብዙ እንትን አትበሉ። ቴክ ዳት ዊዝ አ ፒንች ኦፍ ሶልት እንደሚለው ፈረንጅ ትንሽ ከጥርጣሬ ጋር ውሰዱት እና ይሄን ነው የምለው። እዚህ ላይ ላብቃ። ታንክ ዩ። እናመሰግናለን ዶክተር አሰፋ። እግዚአብሔርን ዶክተር አሰፋ እንደሰጠን ሰፊ መግለጫ። ጥያቄዎች አሉኝ። አንድ ሁለት ጥያቄዎች፣ ሁለት ሰዎች ደግሞ እጃቸውን ያነሱ አሉ። ለነዚህ ታዳሚዎች እድል ልስጥና አጠር ያለ ጥያቄ እንዲጠይቁ፣ ከዛ የኔን ጥያቄ አስፈትልና ፕሮግራማችንን እናጠቃልልበትን ሂደት ላይ እንደርሳለን ማለት ነው። ተስፋለን ለጥያቄ ከሆነ መልእክት አሳየኝ እና ዝም ብለ አውጥተ እንዳይወድቅ ቅድም ነው ማለት ነው። ተስፋለን ሰማኛለ። አባ ሲሮ ማይኩን ያዝና ጥያቄ ይሄን አቅርብ። ኦኬ፣ ድምጽ ይደርሷል? እስኪ አንዳንድ ስቱን ከደረሰና ልቀጥል። ይሰማል? ኦኬ፣ ቴንክ ዩ ጊዜ ምዛን። የኔ ጥያቄ ምንድነው፣ በአሁኑ ሰዓት የሚሉን ነገር ስለ ታሪክ ስለሚያነሱት የቀን ተቀን ወሬያቸው ሆኗል። ማንኛውም ሰው የታሪክ ምሁር ሆኗል። ኮት የሚያደርጉት ነገር አለ። እከሌ በጻፈው ነው እኔ በምለው አይደለም የሚሉትም ነገር አለ። በእርግጥ አንድ ሰው የጻፈው ሌላ ሰው ደግሞ ተቃራኒውን ጽፎ የምናይበት ነገር አለ እና እንዴት ነው እነኚህ ነገሮች ድቤት ማድረግ ትችላላችሁ ወይ? እነሱ ለሰላም ለፍትህ ከሆነ የሚጠሩበት የሚጥሩ ያሉት በአሁኑ ሰዓት ቻሌንጅ ማድረግ ይችላሉ? እናንተስ ማድረግ ትችላላችሁ ወይ? እነሱም ከመሁራናቸው ከሚጽፉላቸው ማለት ነው መጻፊዎቹ ትክክለኛ ነገር ነው ብለው የሚያምኑበት ከሆነ ማድረግ ይችላሉ ወይ? ዲቤት ማድረግ ይችላሉ? ሌላው ምንድነው ደግሞ አባታቸው እናት ብቻ አማራ እንደሆኑ ነው የምናየው። ሌላው በኦሮሞና ጉራጌም እንዳለባቸው ነው የምናየው። አሁን እዚህ ለምንድነው አንዳንድ ነገስታቶችን ጠርተን የነበረባቸውንም እንትን ስናይ ዘራቸውንም ስናይ ማለት ነው እና ስንጠይቅ የአማራ ብቻ እንዳልነበር ገዥው በምንዋይበት ጊዜ ከማን ተረከበው? አገዛዙ ስርዓቱ የአማራ ነው የሚሉት ነገር አለ እና የአማራ ህዝብ በዚህ ጉዳይ ላይ ተጠያቂ ነው ወይ? አንድ ኦሮሞ ልጅ ሊነሳ ይችላል፣ አንድ የትግራይ ልጅ የስዳማ ሊነሳ ይችላል፣ ሊገዛ ይችላል። ያ አገዛዙ የራሱን አገዛዝ መግዛት ወይንም ደግሞ የአማራውን ተከትሎ መግዛት አማራውን ተጠያቂ ሊያደርገው ይችላል የሚል ጥያቄ ነው። ቴንክ ዩ ማይክ ፍሬ። ይቀጥሉ ዶክተር አሰፋ። እሺ፣ ዲቤት ለተባለው ክርክር ለተባለው እኔ በግሌ በዚህ በህዝብ ፊት ማናቸውንም የኢትዮጵያ ጉዳይ አንድም ምስኪር የሚባል ነገር ሳይኖር ማናቸው ነው ይሄ ነው ከዚህ ሳይባል ይሄ በድርጅቶች በቅብጥሾ ምናምን የሚባል ነገር ሳይኖር በህዝብ ፊት መነጋገር አለብን። በህዝብ ፊት ስለ ጎሳ መብትም ሆነ ስለ ሌላም ይህን ስለ መገንጠል እኔ ነወነግ ኢትዮጵያ ውስጥ መብት ተሰጥቷቸው በቴሌቪዥን ላይ ወጥተው ሌላው ስለ ኢትዮጵያ አንድነት ወይም ዲሞክራሲ ወይም ምናምን ሲሰብክ እነሱ ደግሞ ኢትዮጵያ መገነጣጠል አለባት ብለው እድል ተሰጥቷቸው እንዲሰብኩና ዲቤት እንዲደረግ እፈልጋለሁ። አያስፈራኝም፣ አብሶሉትሊ ያ ነገር አያስፈራኝም። ነገር ግን ብሔረተኞች እንደዚህ ያለ ወኔ የላቸውም። አንደኛ በእውቀት ደረጃ ነው የምነግራችሁ፣ በአመለካከት ደረጃ እንኳን ብሔረተኞች የምትሏቸው እነዚህ መልቲ ናሽናል የምትሏቸው አሁን ዛሬ በዚህ በውጭ ያሉ ድርጅቶች ነን እያሉ በየቦታው ስብሰባ እየሰበሰቡ ሰው ልጅ የሚያስጨበጭቡት አይታችሁ እንደሆነ
አንዳች የተለየ ሐሳብ እንኳን የሚያቀርብ ሰው በግለሰብ ደረጃ ስብሰባው ላይ ሲገኝ ለዛ ሰው ይድል አይሰጥም ወይንም እሱ እንዳይጠየቅ ወይ ሐሳቡን እንዳይሰጥ የሚደረግበት ነው። ኢትዮጵያ ውስጥ ይሄ በውጭም ያለው አንደኛ ፕሬስ ሚዲያ የሚባል ነፃ ሚዲያ በሀገራችንም ውስጥ የለም በውጭም የለም። ኢትዮጵያዊ ነፃ ሚዲያ የሚባል ነገር የለም። ሰዓትን እንዳጠሩብኝ ምክንያቱም እሱ የነፃ ሚዲያ አይደለም በምንም አይነት የነ ግንቦት ሰባትን ስለሆነ እና የነፃ ዲቤት የሚባል ነገር የለም። አንድ ምሳሌ ልንገራችሁ። አፕሪል 22 ይመስለኛል በዚህ በሞረሽ እንትን ጥያቄዎች ቀርበውልኝ ስለተለያዩ ነገሮችን ሐሳቦቼን ሰጥ ነበር። እኔ በነፃ ሀገር ውስጥ ነው የምኖረው፣ በጣም ነፃነት ይሰማኛል፣ ዴሞክራቲክ ሀገር ውስጥ ነው የምኖረው፣ ማንንም ይፈልጠኛል ይቆርጠኛል የሚል እንትን የለኝም። በሐሳብ ሰው ነፃ ሐሳብ ይኖረው የሚል እንትን እምነት ያለኝ ሰው ነኝ። ይሄ እኔ የተጠለልኩበት ሀገር በነፃነት ምን እንደደረሰ እኔ እንኳን እዚህ ከመጣው ባለፈው 30 አመት ውስጥ ያደረገውን እመርታ ስለማይ በጣም በነፃነት ማመን ሰው ነኝ። ስለሆነም ማናቸውንም ነገር በግልጽ መነጋገርን እንትን አደርጋለሁና በዛ ላይ ሐሳቤን በምሰጥበት ጊዜ እኔ ለምሳሌ ነከሌን የሚባሉትን ወይም ነገር እዚህ ድርጅቶችን ሐሳባቸውን አሁን አዲስ ሆነ የተባለው ለምሳሌ በእነዚህ ግንቦት ሰባት ይዘው ወዲያና ወዲህ እንትን የሚያረጉት ከነሱ ጋር ፍለፍት የሚያረጉት አብረው ያ በጭራሽ የዓላማውን የቀየረ ድርጅት አይደለም። በዛ ጉዳይ ላይ መከራከር ከተፈለገ ለመከራከር ዝግጁ ነኝ ብዬ ሐሳቤን ሰጥቼ ነበር እና ሜሪ 6 ቀን ይመስለኛል አሜሪካን ሀገር አንድ ኮንፈረንስ ላይ ሆኜ ኢሜል ይደርሰኛል ከቶሮንቶ የአዲስ ኦነግ ደጋፊ ወይም አባል የሆነ ሰው ኢሜል ይልክልኛል እና አንተን በኦነግ ፓልቶክሩም የአዲስ ኦነግ በተባለው ልንጋብዝህ ፈቃደኛ ነህ ወይ ተብዬ አይ ቲንክ በሁለተኛው ቀን ይሁን በሚቀጥለው ቀን የመለስኩት 7 ነው ይመስለኛል የመለስኩት ፈቃደኛ መሆኔን ደስተኛ መሆኔን በጣም ደስ እንደሚለኝ እንደዛ አይነት ፓብሊክ እንትን ዲቤት ማድረግ እና ሞኖሎግ ብቻዬን የምጠየቅበት ሳይሆን የኔን ሐሳብ ከሚስ ጋር የሚጻረር የሚቃወም ምክንያቱም የኔ ሐሳብ ጨርሶ ከነኦነግ ሐሳብ ጋር የሚጣጣም ሐሳብ አይደለም እና የኔን ሐሳብ ከሚቃወሙ ደግሞ የእናንተ የኦነግ ሰዎች አንድ ሰው ወጣቴበር ያለበት ዲቤት እናድርግ ፈቃደኛ ነኝ ብዬ ፈቃደኛነቴን ገልጻለሁ። 5 ሳምንት ጠብቄ ምንም መልስ ያገኘሁት የለም። ከዛ በኋላ እንደገና ኮንታክት አደርጋለሁ፣ እንደገና ሞክራለሁ፣ እንደገና ኮንታክት አደርጋለሁ። መጨረሻ ላይ ግን ያ ነገር እንደውም ምንም ምላሽ አላገኘም። አንድ ጊዜ አንድ 2 ጊዜ ነው 3 ጊዜ ኢሜይል እንትን ነበር፣ መጨረሻ ላይ እንደውም ተጣፋ። ይሄ ነው ኢትዮጵያ። እንግዲህ እነዚህ ሰዎች ህዝብን እንመራለን የሚሉ ናቸው። ኦነግ ዛሬ ህዝብን እመራለሁ የሚል አንድ ትልቅ ህዝብ ድርጅት ነኝ የሚል ነው። ሐሳቡን ከአንድ አናሳ እኔን የመሰለ ትንሽ ግለሰብ ጋር ሐሳቡን በአደባባይ ለማቅረብ ፍራቻ ያለው ድርጅት አስቡት። ኢትዮጵያ ውስጥ እንዴት አድርጎ ነው አገርን የሚመለከት በጣም የተለየ ብዙ ሰዎች የሱን አስተሳሰብ የማይደግፉ ሰዎች አሉ ኢትዮጵያ ውስጥ እና እንዴት አድርጎ ነው ይሄ ድርጅት ሄዶ ይሄ ስለ ዲሞክራሲ ስለምን የሚያወራው ግሩፕ ሄዶ ኢትዮጵያ ውስጥ ለውጥ ሊያመጣ የሚችለው ወይንም ሐሳቡን ለህዝብ የሚያቀርበው? እነዚህ ናቸው ሴልፍ ዲተርሚኔሽን የህዝብ ቅብጥር ሾ ምናምን የሚሉት አጃቢዎቻቸው እነ ግንቦት ሰባትም መሪዎቻቸው በፈለጉት ደረጃ በፈለጉበት ቦታ ይሄንን የሚያጅቡትን በጣም አጥፊ የሆነ ከአግርባይነት የመነጨ እነሱን የማጀብንትን እስቲ በአደባባይ ፐብሊክ ላይ ድሬት እናድርግ። እኔ ፈቃደኛ ነኝ ከማንም ጋር በዚህ ጉዳይ ላይ በአገሬ ጉዳይ ላይ እንትን ለማለት ህዝብ ፊት ይህንን እናድርግ። ይሄ ግን የለም እኛ ከግለሰብ ጋር እንትን እናደርግም ይሏቸዋል። ድርጅት ነን የሚሉት ራሳቸውን አይሰቅለውም። ምንም አይደሉም እነሱ ያው ኖበዲ በግለሰብ ደረጃም ይሁን በድርጅትም እና ይሄን ያለው ችግር ስለ ኢትዮጵያ ጉዳይ ዲቤት ለማድረግ አልተቻለም። አይታችኋል በዛች በግንቦት ምርጫ እንኳን ትንሽ ዲቤት ነው የተካሄደው። ይሁን በዛ ላይ በጎሳ እንትን ላይ አልተካሄደም።
አይቴል የኢትዮጵያ ህዝብ ችግር ያብዛኛው የኢትዮጵያ ህዝብ ችግር የጎሳ ችግር እንዳልሆነ ማሳየት እንችላለን በተግባር ይሄን በዲቤት አይ ቲንክ ጁላይ 2011 ነሳት የቀዱት ዋሽንግተን ላይ በፋክት አቅርብ ያለሁኝ አይ ቲንክ እዚህም ላቀርብ እችላለሁ ጊዜ እድል ከተሰጠኝ የኢትዮጵያ ችግር የጎሳ ችግር እንዳልሆነ ያብዛኛው የኢትዮጵያ ህዝብ ኦሮሞ ጉራጌ አማራ ትግሬ ወላይታ ሶማሌ አፋር ምናምን ሳይል ሌሎች እንደሆኑ ኤሊቶቹ ግን በህዝባቸው ስም ልክ ትግሬዎቹ እንዳደረጉት ስልጣን ላይ ወጥተው እነሱ ብዙ ነገር አድርገዋል ለዛ ወገናችን ለሚሉት እና ሌላ ምን እንደዛ አይነት ነገር ለመግፋት ነው እንትን የሚባለው ስልጣን ላይ እንትን ለማድረግ ነው እንጂ የኢትዮጵያ ህብረተሰብ ዴሞክራታይዝ ለማድረግ አይደለም። የኢትዮጵያ ህብረተሰብ አንድ ህብረተሰብ ዴሞክራታይዝ ማድረግ ያው ጎሰኝነት አይሊሆን አይችልም። ጎሰኝነት ኤክስክሉሲቭ ነው። ሰው በጎሳ እንትን ሲያደርግ ሌላውን ኤክስክሉድ ነው የሚያደርገው። እና እነዚህ ወገኖች ፈቃደኛ አይደሉም። እንኳን እነ ኦነግን የመሳሰሉ ድርጅቶች ቀርተው እነ ግንቦት ሰባት ሌሎች መልቴሲክ የተባሉት ዲቤት የሚባል ነገር አያውቁም፣ አይፈልጉትም። እነሱ የሚመቻቸው ቦታ ሄደው ነው ሀሳባቸውን ለዛ ለጀሌዎቻቸው እንትን የጀሌ ፖለቲካ ነው የሚካሄደው። እኔ የጀሌ ፖለቲካ ውስጥ ነበርኩ የዛሬ 34 35 ዓመት በፊት ያጣ ውስጥ እሱን እርም ብዬ ነው የወጣሁት። የጀሌ ፖለቲካ መድገም አልፈልግም። የኢትዮጵያም ወጣት ያን ይደግም አልፈልግም። እና ይሄንን ነገር ተመልከቱ። አንድ ምሳሌ ልንገራችሁ። በቅርብ ዶክተር መኩሪያ ቡልቻ የሚባለው ይሄ የሆነ ጉሩ ስዊድን ያለው እንግዲህ ሰው አርቲክል ይጽፋል። አይ ቲንክ ፌብሩዋሪ ማርች ላይ ነው ሁለት አርቲክሎች ይጽፋል። አሁን ሶስተኛ ደግሞ ኦገስት ላይ አውጥቷል። ምንድን ነው የሚለው? እኛ ይላል ዴሞክራሲን ዋን ማን ዋን ቮትን አንፈራም ይላል። ነገር ግን ይላል ዋን ማን ዋን ቮትን የምናደርገው ከአበሾች ጋር አይደለም ይላል፣ ከአቢሲኒያንስ ጋር አይደለም ይላል፣ ኦሮሚያ ነጻ ከሆነች በኋላ ነው ይላል። እንግዲህ ተመልከቱ። ዲሞክራሲ ከተባለ ዲሞክራሲ አን ኢንክሉሲቭ ኮንሰፕት ሌላውን የሚያገል አይደለም። ዲሞክራሲ የተለያየ ሀሳብ ያላቸው የፖለቲካ ቡድኖች እኔ እንደዚህ ነኝ፣ ያው ሊበራል አቲቱድ አለኝ ወይንም አስተሳሰብ አለኝ፣ እኔ ሶሻል ዲሞክራቲክ፣ እኔ የቀኝ አመለካከት አለኝ ምናምን ብለው የተለያየ አመለካከታቸውን ይዘው በፓርቲ ደረጃ ተደራጅተው ለዛ ለሚኖሩበት ማህበረሰብ በጎሳ በምሳይሉ የሚያቀርቡበት ነው። ህዝቡ የፈለገውን ነገር ይመርጣል። ይህ ሰውዬ ግን ትልቅ 40 ሚሊዮን ነን ይላል። ወሎ መስ ግማሽ ኦፍ የኢትዮጵያ ፖፑሌሽን ነው ያሉ ነው ሲያደነቁሩ የሚውሉት። ነገር ግን ይህ ትልቅ ህዝብ የሚባለውን ይሁን ወክላለን የሚሉ ሰዎች ዋን ማን ዋን ቮት የሚሉትን ነገር አይወዱትም። ይህንን በእነ መራራ አይተናል። እነ መራራ ያደረጉትን እነ ቡልቻ ደመቅሳ ያደረጉትን አይተናል። አቶ ቡልቻ ደመቅሳ ምንድን ነው ያሉት? ቅንጅት የአማራ ድርጅት ነው ያሉት። አዲስ አበባ ውስጥ 100% አማራ ነው ቅንጅትን እንትን አድርገው ስልጣን ላይ ያወጣው። እስቲ አስቡት። እንደዚህ አይነት ወገኖች ናቸው እነዚህ። ስለ ዲሞክራሲ ሲያወሩ እናጨበጭብላቸዋለን። የት ቦታ ነው ዲሞክራሲ ከጎሰኝነት ጋር የሚሄደው? እስቲ የት ቦታ? እነ መራራ በየስብሰባ ላይ መጥተው አንድ ነፍጠኛ እንደዚህ አለ እያለ ሲቀልድ እናንተ ሲል ይጨበጨብለታል። ስማ፣ ወደ ጉዳይ ተመለስ፣ ኢሹ ላይ አተኩር ተብሎ ስብሰባ ላይ አይነገራቸውም እነዚህ ሰዎች። ይሄን አይነት ፐብሊክ ነው ያለው። ፐብሊኩ ራሱ ያዳማጩ እኔ በምናገርበት ጊዜ የማይሆን ነገር ከጉዳዩ ጋር የማይሄድ ነገር እንትን በምልበት ጊዜ ኖ ቻሌንጅድ መሆን መቻል አለብኝ ነው። ይሄ ጉዳዩን የሚያሳንሰው ነው ወይንም ከጉዳዩ ጋር አግባብ የሌለው ነው ብሎ የምናገረውን ነገር ቻሌንጅ ማድረግ፣ ሀሳቤን እንትን ማድረግ ያዳማጩ ፈንታ ነው። ይሄ ኃላፊነት አለብን። ይህን ግን አናደርግም እና እኛ እንትን ውስጥ ፖለቲካ ውስጥ ትልቁ ችግር ይሄ ነው። ሁለተኛ ኢንፎርምድ አይደለንም። ዊ ዶንት ኢንፎርም አወርሰልፍ ዊ ዶንት ሪድ ዩ ኖ። ኢትዮጵያ 1000 የሚያነቡ ሰዎች ቢኖሯት ይሄ ችግር ባልተፈጠረብን ነበር። ግን ዊ ዶንት ምሁራኖቻችን የምትሏቸው ዩኒቨርሲቲ ውስጥ አስተማሪ የምትሏቸው ወረቀት የሚያነቡ ሰዎች አይደሉም። ይሄንን በእብሪት አይደለም የምነግራችሁ ዩ ኖ። እነዚህ ናቸው በየስብሰባ ላይ ይሄዱ ይሄንን በዲያስፖራ ያለ ዩዝለስ የሆነ እንትን እያጨበጨቡ ሆይ እያሉ ኦነግ ተቀይሯል ምናምን እያሉ እዚህ ስብሰባ መፈክር የሚያስተሙን አሉ። ዩኒቨርሲቲ ውስጥ የሚያስተሙን ጉዶች ነው። ሶ ኢግኖራንት ፒፕ ነው። ለቃሉ ይቅርታ አልጠይቅም። ዚስ ኢዝ ሪያሊቲ። እና ኮሽን ማድረግ የሚችል ኢንኩዚቲቭ የሆነ ማይንድ ምንድን ነው ብሎ መጠየቅ ይሄ እነ ሶክራተስ በዛሬ 2500 ዓመት በፊት ይመስለኛል እንዲህ አይነት ነገር ጠይቁ ያሉን
نه متنم کان عدیس ورده سبوس لکن بذارن دادرو این کنی یال نمی نورو این نم کان متیر عال چالم چالمی مخرج عال چالم تبرک تو این دو توست من دنیم داو نتیج اند گروپی ف ترال تسلسل سبب ماجر بچه بنو اند لیلا گروپی ف ترال تسلسل سبب ماجر وات اپن تو ایداک ایداک لمن فیل آرگه کنزای تفوری لمن فیل آرگه یه پاریس تو کنفرانس لمن تنها سبسب لمن فرزه کنید بیش لمن فرزه خبرت لمن فرزه پست مورتم یو آن دسو مدرکالن تونست بالهونه به ما اتاق بشه تا به میموت بگذه پو انتری درگان یو ساونتو پاتولوژیک آناتو میشود که میبالو آلو یان دندون ساونتون اکال قرطو که یه ساونتو کتلهای یه ساونتو کفش تیشو چیم باتیشو درگان دنارگو یه ساویه موت بات مکنات ایدنتیفای رگالو لمن لیلا ساو اندزه به ما اتاق انتری میموت ساویه اتلیست یه موت به نگر تاو لیلو ساوتین دایموتو هه پوست مورت من تری بالا یه با سوشال انتنوس سوشال سایس موس یه در رگال به برسه موس یه در رگال سو یه برسه سب اندزی نوراسون یاد رایمت تاو یه مراقب برسه از یه برسه موس تن نورالن گن گیتو یه مسیرت نمون نوراو آمستردام است یا بشه گیتو لندن است یا بشه گیتو بتالی سب سب میند نواشند کن است تلوگو گیتو اندام مزانلو کادی سب اوچی کیتو پاوچی نه زمانه عمله کرد که دیزیوگاری میاد زیکا منور بس برسوگاری میاد اساسا نارگم آن دستان استوسی تیک اند آورد اند ابدی کوتاره یو نو اینم نارگم مالکم That's why لوتل نامه تل چالو زیلای لگم تانگیو مالکم مالکم انگی یاو آهن چگر ناو بهت کرستیانون نا مسجدونم نکاکت وارلیه گنبو سباد ساتی تسنیون نا بتام چگر ناو برتر سبو گناناو آهن ارسو یا وند فردا بود ین نگرو میسما کرل میادم متن میگاو یادم یا ارسوم دکامم کنسیدر به مادرگ مالاتی ناو گماشو بتام یه دنزززناو بکال لالو میگاو دادلم لمان نیاوم استیفرگا سرات کتل تیاکهن بگذارید لین دکتر اسفا یه میکات لو یکی آماراو برات سوالی یا تو کرد نه آماراو من لایی گنجالی لال من استیت بکاری آماراو برات سوال بالا فوت اربع متاتی لف نباشون یه دوتو چی زور بلو بکتو تمرکتو تال بلویی گم تالو زاری علو یه تلاعیو باعث نوشی اتیگریو یورومو یا ماراو و دبوبو یا سومانی وزتر فرمی بالو تی لیکن اصلال فاچو مینی مسلال اگری استن اگر لادرگو یا ماراو نتافان تا فنتو وادرگو بیاسایوت ناسو حزبو یاندان داشن مینن دمی تبکن آوکن کرتوان آوکه چیو تمرچای نوراتالی بالالندا ده هبرت سبود دنبیل نا آموزگنالو مایکل اسوف. یک اتلو دکتر اسفا. اشی. انگاری بالا فوت آروا متاتوس بدون اگر هنوال یه تو پیا بتالیه وقت تو کفل کلامی جمیت بالو بزاغزه بابزان یاو هاگرای بونه و یه تاساتا انتن بیار یه پلیتیکا یه تبدیل سلطن نمایش اصلویی انتن بیل یه بازی پرکار اون تنگار وی یه بته ازه لاغرای املاکات ایتو پنند اگر آقایان لغلو برکات تا بزاست تاسات فادر باش لیلا و دمو ایتو پیا انداوم تلاش نکی تو پیا متفاوت لبات مستفرار سان دگنا مس مستفرات لبات ولو دمو یه تنستاو یه گوسنی او کفل یه بن درگ بتجدلو بن بتجرای بیاره تنیا بن ملش تکلیه دیسا واین ورشی چوست اکتیویستی نبرای کنکانی نبراو نملش دیناوی لیلو چمی وریانی ماریو چی تگواره آرگوتن عمل خاک دم موجود تن سال دم موند زین دن نهونه گاینا تو گنا ملو با ملو
አላማል ተሳካለት ኢትዮጵያን በመገነጣጠል የኦሮሞን ነጻነት እናመጣለን ብሎ የተነሳ እንትን አለ። ምንድነው ባለፈው 40 አመት ውስጥ ሆነው ነገር የደርግ ፍርሃት በደርግ ፍርሃትና በዚህ በተቃዋሚው ህብረ ብሔር ድርጅቶች በነመይሶን በሃፓ ውስጥ መካከል በነበረው ውስጥ ወጣቱ ክፍል ብዙ ረክሟል። እና ይሄ የኢትዮጵያዊነት ፖለቲካ የሚባለው መሰረቱ አንዱ የተናደው ማለት ይሄ መልቲ ኤትኒክ የሆነ ምላሽ ለማለ ሀገር አቀፍ የሆነ የግራ ዘመም ቢሆንም ሀገር አቀፍ የሆነ ነው ኢትዮጵያን ሁሉ ኢትዮጵያኖችን ሁሉ ጥቅም ሊያስከብር ይችላል ሁሉንም ጥቅም ያስተን ይላል ብለው ያካተታል ብለው የተነሱ የፖለቲካ ኃይሎች ሙሉ በሙሉ ከመድረኩ የጠፉበት ወቅት ነው። እና በዛ ውስጥ በብዛት እንትን ያ በተራማጅነት የቆመው ወጣት ተመቷል። እና እዛ ውስጥ ደግሞ ሲግኒፊካንት የሆነ ዲስፕሮፖርሽነትሊ በዚህ የአማራው ኤሊት ብዙ ተመቷል። ምንም ጥርጥር የሌለው ነው። ይህንን አይ ቲንክ ቅድም እንደነገርኳችሁ እነ ዶክተር መራራም እንኳን እግዚአብሔር ይስጣቸው እና በደንብ ያጤኑትና ማለትም እንትን አብሮታቸውን የጨሩት እንትን ነው፣ ፋክት ነው። እና ሌላው ደግሞ በርካታው ወደዚህ አሁን የሀፓ ውስጥ የነበረው የትግራይ እንትን እንዳለ የሀፓ እንትን ውስጥ ነው የገባው፣ ወያኔ ነው የገባው፣ ወያኔ ነው የሆነው። አይ ቲንክ ከዚህ ቀደም ገልጬላችኋለሁ። እዚህ ከተማችን ውስጥ የነበረ የሀፓ መሪያችን ወያኔ ሲገባ እዚህ አንዱ እዛ አስተናጋጅ ነበረ። ነፍሱን ይማረው፣ አሁን በህይወት የለም። ሌሎችም ብዙዎች ዛሬ ዋና ዋና የሀፓ አክቲቪስቶች የነበሩ የትግራይ ተወላጆች ምንም ነገር ህብረት ሳይኖራቸው እንትን ከወያኔ ጋር ነው የቆሙት። ይሄ ፋክት ነው። እንደዚሁም በዚህ በዚህ እንትን የግራው እንትን ውስጥ የነበሩ ሜሶን ምንስቱ ውስጥ የነበሩ ዛሬ በርካታ በኦኤልኤፍ ውስጥ የተረፉ እንትኖች እዚህ የኦሮሞን እንቅስቃሴ እዚህ የብሔረተኝነትን እንቅስቃሴ ያዙ። እነ መራራንም ጭምር የመይሶን እንትኖች የነበሩ ሰዎች ናቸው። እንግዲህ ምንድነው በአጠቃላይ የኢትዮጵያዊነት የሚለው በኢትዮጵያዊነት ላይ እንትን ያለው ኃይል የተመጣበት ነው። የደርግ መንግስት ሲወድቅ የዚህ የፐሪፈራል የሆነው የዚህ የአገራዊ አስተያይ አገራዊ አመለካከት የሌለው የአንድ አካባቢ አመለካከትን የአንድ ጠባብ አካባቢን አመለካከት በኢትዮጵያ ላይ ይጭናል ብሎ የተነሳው ክፍል ሪሊ እንትን ስልጣን ላይ ወጣበት ነው። እና በዚህ ሁኔታ ውስጥ ደግሞ ነው ኦኤልኤፍም ሌሎችም እንትኖች የዚህ የተጨቆንን ብለው የሚሉ ክፍሎች በዚህ እንትን ውስጥ አስተላለፍ ውስጥ ብዙ አስተዋጽኦ ለማድረግ እንትን ያሉበት ነው። እና እንዳውም ወያኔ በሚገባበት ጊዜ ወያኔን የተቃወመውን ክፍል አማራ ስለሆነ ነው አማራ ስልጣኑ ስለተነጠቀ ነው እያሉ የሚሉ ወገኖች ነበሩ። ሌላው ቀርቶ ተራማጅ ክፍሎች የነበሩ እኔ የምን እንትን የምላችሁ እዚህ ድሪበርከን የሚባል ቦታ ሆላንድ ውስጥ በሰፕቴምበር 1991 ማለት ነው መስከረም 1984 ዓመተ ምህረት መጀመሪያ ላይ ሶስት ቀን የፈጀ አንድ ትልቅ ጉባኤ የኢትዮጵያ ማህበር አዘጋጅቶ ነበር። በዛ ጊዜ እዛ ማህበር ሊቀመንበር ነበርኩኝ እና በዛ ስብሰባ ላይ የጠራናቸው ወገኖች በአንድ ወገን የመንግስት ተቃዋሚ ብቻ ሳይሆኑ አዲሱንም መንግስት የወያኔንም መንግስት ተወካዮች ጋበዝን። እነሱ ግን ያን ጊዜ በጣም ስራ በዝቶባቸው ስለነበረ ፈቃደኛም አልሆኑም ለመምጣት፣ ሰውም ለመላክም አልቻሉም። እንደውም ትዝ ይለኛል የኢህአዴግን ኦፊስ የወያኔን ኦፊስ ለንደን ያለውን ነበር የጠየቅነው፣ መልስ አልሰጡንም። ኦነግንም እንደዚሁ ጠየቅን፣ እነሱም ያኔ በስልጣን ሰክረው ነበር ከነ ኦነግ ከነ ወያኔ ጋር መልስ አልሰጡንም። ግን የተቃዋሚ አመለካከት የነበራቸውም እነ ኢህአፓም ነበሩ፣ መኢሶንም ነበር፣ እንደዚሁም ደግሞ በነጻ አመለካከት ያላቸውም ሰዎች እንደዚሁም ለወያኔ በጎ አስተያየት የነበራቸውንም ሰዎች ሁሉ ጋብዘን ነበር እና አንድ የምነገራቸው እንትን አለ ጀስት በጊዜ የነበረው አመለካከት እንዴት
ሺፍት እንዳደረገ የሰዎችን እንትን ነው መነግራችሁ እና አንዱ ከዚህ ስብሰባ ላይ የጋበዝነው ሰው ዶክተር ያቆብ ኃይለ ማርያም በኋላ የቀንጅት አመራር ውስጥ የነበረው ሰው ነበር። ይሄ ሰው የከነ ብርሃኑ ነጋ የሚያወጡት አንድ እንብልታ የሚባል መጽሔት ነበረ። አንድ 3 ሺህ ነው ወጣው ወደዚህ ወደ ፊላዴልፊያ አካባቢ ወያኔ ሊመጣ አካባቢ እና እዛ ላይ እንደውም አንድ የጻፈው አርቲክል ነበረ እና እንደውም ይሄ ሰውዬ የጋበዝኩት እኔ ነኝና በዚህ አርቲክሉ ነው እና የዛ አርቲክል ላይ ይሄ ሰውዬ ቀደም ብሎ ይታወቅ የነበረው እነዚህ የወያኔ ድርጅቶች ተቃዋሚ ህንትመን ነው እነዚህ ተገንጣይ ድርጅቶች እያለ በየስብሰባው ላይ ሲያወግዝ የነበረ ሰው እንደሆነ እንሰማለን። በኋላ ግን በዚህ በኢንቪልታይሹ ላይ ግን እንደውም በጣም ዋናው የኢትዮጵያ ጥያቄ የብሔሮች ጥያቄ ነው የሚል እነዚህ እነ ወያኔ እና እነ ሻቢያ እነ ኦነግ መስማት የሚፈልጉትን አርቲክል ጽፎ ነው ያየውና ያየሁትና በዛ ምክንያት ነው አቸዋል የጋበዝኩት። ምክንያቱም እዛ ስብሰባችን ላይ የሚመጡ ሌሎች የዚህ ነው የወያኔና የኦነግን የመሳሰሉትን ድርጅቶች የሚቃወሙ አመለካከት ያላቸው ግለሰቦችንም ጠርተን ስለነበረ ታዋቂ ግለሰቦችን እነሱም ባላንስ ሊያደርግ የሚችል ደግሞ ፕሮ ወያኔ የሆነ ይሄን አዲስ የተቋቋመውን ሽግግር መንግስት የሚደግፍ ደግሞ ግለሰቦችንም ጋብዘን ነበርና ዋን ኦፍ ዘም ወዝ ዶክተር ያቆብ ኃይለ ማርያም ነበር እና በዛ ስብሰባ ላይ ነበሩ ሰዎች እዚህ ሆላንድ ውስጥ ከጀርመንም የመጡ ከ13 ሀገሮች 13 ሀገሮች የመጡ ሰዎች ነበሩ ሊነግሯቸው ይችላሉ ከኔ እዛ ላይ ነበሩ ሰዎችና ትዝ የሚለኝ ከዚህ ስብሰባ መጨረሻ ስብሰባው እንዳለቀ 3 ሰዎች በዶልቼ ቬሌ ሬዲዮ አማርኛው የዶልቼ ቬሌ ሬዲዮ መስፍን መኮንን የሚባል አይ ቲንክ አሁንም መስፍን እዛው ዶልቼ ቬሌ ሬዲዮ የሚሰራ ይመስለኛል ሊጠየቅ ይችላል እንደውም ስቴፑም ይኖረዋል እና 3 ሰዎች ከስብሰባው በኋላ ስለ ስብሰባው ኢንተርቪው ያደርጋል ነበር። እኔ ከስብሰባው አዘጋጆች እዚህ የኢትዮጵያ ማህበር ወክዬ ፕሮፌሰር ጌታቸው ኃይሌ ከተጋባዥ እንግዶች ከአሜሪካ ከተጋበዙት አንዱ እሳቸው ነበሩ። ሁለተኛው ዶክተር ያቆብ ኃይለ ማርያም ነበር እና 3 ታኪን ነበር ምን እንትን እናደርገው እና መስፍን መኮንን በጥያቄው ላይ የጋዜጠኛው የዶልቼ ቬሌ አንዱ ጥያቄ ያቀረበው ምን ነበረ ለዶክተር ያቆብ በዛ ስብሰባ ላይ በጣም አቢት የሆነ በጣም ፖዚቲቭ የሆነ ስለ ወያኔ መንግስት እንትን ስለ ሽግግር መንግስቱ ጉባኤ እንደው መሳቂያ ሆኖ ነው በዛ በስብሰባው በእኛ ስብሰባ ላይ የሄደው እና በጣም ፖዚቲቭ የሆነ አመለካከት ነበረው በርካታ የስብሰባው ተካፋይ የማይጋራው እና ዶክተር ያቆብ እናንተ ትንሽ ከሪያሊቲ ወጣችሁ ናችሁ ኢትዮጵያ ውስጥ ያለውን ህዝብ ሄዳችሁ ብታነጋግሩ እንደዚህ ያለ ነገር እንደዚህ ያለ ፍንጥን አሰጡ ነበር እያለ ስብሰባውም ላይ ነግረን ነበር። በኋላ እንደውም ከዛም ከአዲስ አበባ መውጣ ብዬ እስከ 300 ኪሎ ሜትር ሬዲየስ ያለውን አካባቢ አይቼ ዝሁን ማነጋግር ያለው ይለን ነበር እና አቶ መስፍን መኮንን ይሄ የዶልቼ ቬሌው ጋዜጠኛ ዶክተር ያቆብ እንግዲህ አዲስ አበባም ቆይተው መጥተዋል ከዛም ደግሞ ከአዲስ አበባ ሙጭ እስከ 300 ኪሎ ሜትር ሬዲየስ ድረስ ሄደዋል እና እንዴት ነው ከዚህ ከኤርትራ ከምጽዋ ከአሰብ ከአስመራ ከየቦታው የተበተነው የኢትዮጵያ ጦርና ቤተሰቦቹ በየቦታው በየመንገዱ ላይ ተበትነው ወድቀዋል ይባላልና ስለዚህ ምን አይነት አስተያየት ይሰጡናል ብሎ ይጠይቃል። ይሄንን መስፍንም ሊመሰክር ይችላል ፕሮፌሰር ጌታቸው ኃይሌም ሊመሰክሩ ይችላሉ እንደው ዶክተር ያቆብ እንኳን ቢክደው እና ዶክተር ያቆብ ምን ብሎ መለሰ እኔ ስለዚህ ምንም የማውቀው ነገር የለም ብሎ ሽምጥጥ ብሎ ይሄንን በቃ ሽምጥጦ ማውቀው ነገር የለም ብሎ መልስ ላለመስጠት ፈለገ እና ይሄንን እንትኑን ጥያቄውን ጨርሰን ቃለ ምልልሱን ጠይቀን ጨርሰን ከሄድን በኋላ ቀረት ብዬ ዶክተር ያቆብን እንደ ዶክተር ያቆብ አንተ ኢትዮጵያ ውስጥ ነበርክ እዛ ሽግግር መንግስቱ እንትን ላይ ተጋብዘህ ቆይተሃል እዛ በታዛቢነት ነው ሄደው በጎ አስተያየት ስላለው ማለት ነው በዛ በወያኔ እንትን እሱ እነ እንድሪያስ እሸቴ እነ ብርሃኑ ነጋ የመሳሰሉት እነ ሙልጌታ ደመቅሳ እነዚህ በሙሉ እንትኖቸው ነው ሄነው ሄደዋል እና እንዴት ነው አንተ እንደዚህ ልትልል እና ኢትዮጵያ አዲስ አበባ ውስጥ የተበተኑ ኢትዮጵያ ጦር ወታደሮች አሉ ኢቭን ጃልሜዳ ውስጥ ወደ 37,000 አለ መንግስት ራሱ ይሄንን አልካደም በዛ ሰዎች የሚሞቱ እንዳሉ በበሽታ በዚህ በጠቅማጥ በሌላም በንጽህና ጉድለት መሳሰለው አዲስ ዘመንም ላይ ሄራልድም ላይ ይወጣ ነበር እና መንግስት ያልካደውን ነገር እንዴት አንተ ይሄን እንትላለ ብዬ ለብቻ ወደ ኋላ ቀረት አድርጌ ስጠይቀው ምንድን ያለኝ ተመልሶ ወደ እኔ ዞር ብሎ
የሰውየ እኔ በለስብሰባ ጋበሱት እንጂ እኔ ምን እንደሆንኩም አውቀኝም ትውቅ የለንም ከዚህ በፊት ግን አሰፋ ይሄ እኮ በወያኔና በእናንተ መካከል ያለው የቆየ የአማራና የትግሬ ጠብ ነው እኛ እዛ ውስጥ አገባንም ነው ያለኝ ተመልከቱ ይሄ ፈጥሬ አይደለም ነግራችሁ እንደው አንድ መድረክ ላይ ቀርበን እንትን ልንል የምንችለው ነገር ነው ልናገረው የምችል ነገር ነው እስከ ዛሬ ድረስ አይዘነጋኝም እና ልነግራችሁ የፈለግኩት ምንድን ነው በዛ ጊዜ እነዚህ ሰዎች ወያኔዎች በሚመጡበት ጊዜ እንዲህ ያለ አስተያየት የነበራቸው ሰዎች ነበሩ ዛሬ የተቃዋሚ ድርጅት መሪዎች ሆነው እዚህ ወያኔን እንዲህ ድምጥማጡ እናጠፋለን እያሉ እዚህ ከውጭ የሚፎክሩት ሁሉ እንደዚህ አይነት አመለካከት ዋሽንግተን በኒውዮርክ በምን በየቦታው ሲሉ የነበሩ ናቸው ተቃዋሚው አማራ ነው ከስልጣን ስለተወገደ ምናምን ዶክተር ያዕቆብ እኔ ወላይታ ልሁን አማራ ልሁን ኦሮሞ ልሁን የትኛው ዘር ቅልቅልም እንደሆንኩ አያውቀኝም ኢማጂን አንተዋወቅም ጨርሶ ይሲ እንዲህ ያለ ነገር ነበረ ይሄ የጥቂት ሰዎች እንትን አልነበረም ይሄ የሚያስገርማችሁ የዱላ የመጣው ለአማራ ነው እና እኛን አይመለከተንም እኛ ጋር አይደርስም የሚሉ ሰዎች ነበሩ ዶክተር ያዕቆብም ሆነ እንደሱ የመሳሰሉ ሌሎች ሰዎች ግን በራሳቸው ጎሳ ላይ የደረሰውን እንዴት ተደርጎ ከአዲስ አበባ የነሱ ጎሳ ከንግዱ እንትን ውስጥ ሙሉ በሙሉ ተፈናቅለው ባዷቸው መሬት ላይ እንደቀሩ በኋላ እናውቃለን እና ምንድን ነው አንድ ነገር አለ ይሄ እኛ ሀገር ውስጥ you know በናልባት ይሄንን በተለይ ይሄ በዴቨሎፒንግ ወርልድ ውስጥ አንድ ትልቅ ያለብን ችግር ያለ ይመስለኛል ይሄው ምንድነው እኔ አንድ ሰው ወይም አንድን ግሩፕ ከጠላሁት እሱ ላይ የሚደርሰውን ህገወጥ የሆነ ነገር የመታገስ የታባቱ ይበለው ሱማ እኔን እንዲያርጎኝ ሱማ እኔን እንዲያቆነኝ ነበር የሚል አይነት አመለካከት ይሄንን በሰፊው ነው ወያኔ ከተጠቀሙበት በዛ ጊዜ በሽግግር መንግስቱ በግልጽ እዛ ላይ የታየው ዋናው የማርያም ጠላት ተደርጎ የሁሉ ነገር ይቃወማል ተብሎ ሌላ ሁሉ ያፈጠጠበት በተለይ ኤትኒክ ኤሊቱ ህዝቡን ማለት አይደለም ያዕቆብ የጉራጌ ተወላጅ ነው ግን የጉራጌ ህዝብ በሙሉ እንደዛ ስለአማራ አስብም በጭራሽ እንደዛም አላስብም ግን እንደሱ አይነት ኤሊቶች ብዙ የሚያውቁ ሰዎች የሚባሉ በእድሜያቸው የህግ ሰው ነው የሰውዬ ህግ አሁን ምን አይነት ህገወጥ ስራ እንደሚሰራ የሚያውቅ የሚረዳ ሰው ነው ግን በጊዜው በነበረው የነዚህ ሰዎች የግል ጥላቻ በአማራ ላይ በነበራቸው ጥላቻ በአድርባይነት በመሳሰለው ይሄን ሲገፉ የነበሩ ሰዎች ናቸው እነሱ ነብራኑ ነጋ ሌሎችም የነበሩ ናቸው እሺ እና እዚህ አሁን ደረጃ ላይ የደረሰው ዝም ብለን አይደለም አንዱ ሲመጣ የታባቱ ይበለው ይላል በእንደዚህ አይነት አገርም ሆነ ቀርቶ ኮሚኒቲ አይገነባም ነው እኔ የፈለገውን ሰው ለጣላው ብችል እንኳን ህገወጥ የሆነ ነገር ሲሰራ ያንን ነገር መቃወም መቻል አለብኝ እዚህ ህብረተሰብ ውስጥ በመኖርበት ህብረተሰብ ውስጥ በርካታ ሰዎች ሆሞሴክሹዋሎችን አይደግፉም አይወዷቸውም ነገር ግን የሆሞሴክሹዋሎች መብት እንትን ምንድነው ተገፋ ብለው ሰልፍ የሚወጡ ሆሞሴክሹዋሎች አሉ ሌሎች ናቸው ለምን መንግስት ሁልጊዜ የህዝብን መብት ይገፋል እና መብት ያዴላ ሲገፋ ዝም ማለት የለብንም ነግበኔ የሚል ነገር እኛ ላይ ይደርሳል የሚል ነገር አላቸው ይሄንን ስናረጋኝ እና የዚህ በችግሩ መንግስት ጊዜ አንዱ ይሄንን ግሩፕ ይሄንን በጣም አናሳ ግሩፕ የወያኔ ግሩፕ በጣም አናሳ ነው እሱም ሆነ የሚወክለው ህዝብ very insignificant ነው 6% of the Ethiopian population the Tigray population እና 94 ሚሊዮን 94% ህዝብ ላይ ይሄን ያህል አቅም አግኝተው ፈርጥመው ዛሬ ማናቸውንም ያለ ንብረሰብ ማተራመስ የቻሉት ለምንድን ነው የታባቱ ይበላው እሱማ አማራ ነው እኔን እንዲያርጎኝ ይሄ ነበረ የወነግ ሰዎች ይሄን ነበር የሚያደርጉት በዛ በጁላይ ኮንፈረንስ ላይ ከነ ፕሮፌሰር አሳስ በስተቀር ሌላው እዛ የተሰበሰበው የታባቱ አማራ ነው እናውቀዋለን እኔ ሶስት አይቼዋለሁ ያንን የኮንፈረንሱን ፕሮሲዲንግ በቪዲዮ እና ልረሳውም አልችልም የተፈጸመውን ነገር እና አንድን ግሩፕ ቶታሊ ኦስትራሳይዝ አድርጎ ለይቶ የማርያም ጠላት አድርጎ እንትን ማድረግ የመሰላቸው ብዙዎች ዛሬ በህይወት የሌሉ ሁሉ
እንደስታሪንግ እንትን ይያረጉ እኔ ስለምንሊክ የምንሊክን ግፍ ያማራን ግፍ ባዋራ አንድ ቀን አይበቃኝም ይያሉ እዛ እናተው መለስን ሲያስጥቁ ሲያስደስቱ የነበሩ ሰው ዛሬ በህይወት የሉ እነዚህ ሰዎች እንደው መጀመሪያ ወያኔ ጥይት የተቆሰባቸው ከሀገር እንዲባረሩ ወደ ለንደን ወደ ምን ተሰደው የነበሩ ሰዎች እነዚህ ሰዎች ናቸውና ይሄንን አመለካከት ሁሉ መቀየር መቻል አለብን እኔ ጋር ስላልደረሰ የታባቱ እኔ እሱ ስለመጣላ ይሁንለት የሚል ነገርና በዚህ በአማራው እና በመሳሰለው እንት ላይ ያያያቸው ትዝብቶች እነዚህ ናቸው ይሄ ነገር አይጠቅመንም እኔ ኢኖ ፕሪንሲፕል የሚባል ነገር ዲፌንድ የምናደርገው ነገር ሊኖረን ይገባል የህግ ነገር እንትን ሲያረክ ኢታዝ ማተር አንድ ሰው ህገወጥ በሆነ መንገድ አሁን እንትን አንድ ሰው የምጠላውም ሰው በሆነ በግፍ የሰራውም ሰው ቢሆን በህገወጥ በሆነ መንገድ ግን ያ ሰው የሲንጋላታ ዝም ማለት የለብኝም እኔ ለምሳሌ በግድያ አላምንም መለስ ዜናዊን ወስጄ ጠምድጄ አንገቱን ልስቀ እንትን ላደርገው ናም ብሎ የሚል ሰው እንትን አይለኝም ነው መለስ ዜናዊ የሚቀጣበት መንገድ መቀጣት አለበት እንጂ አንገቱ ተቆልሞ ወይም በህይወቱ ይገደል ምናምን የሚል እንትን የለኝም በግድያ ለምሳሌ እኔ አላምንም እሺ ነው በፕሪንስፕል ትንሽ ያ ነገርም አንዱ የጎዳን ይመስለኛል እና እነዚህ እነዚህ አይነት ነገሮች አንዱ ሲመጣ ሌላው የታባቱ እንኳን አደረገለት እንደዚህ የሚለው ነገር በህብረተሰባችን ውስጥ ይሄ ሁሉ አመለካከት መቀየር መቻል አለበት ኢፍ ዊ አር ቱ አንድ የህግ ፍራት በሀገራችን ውስጥ እንትን እንዲልና የበቀልና የመሳሰለው ነገር እንዲቆም ለማድረግ ግዴታ እንደዚህ አይነት ነገር እንትን ማድረግ መስልበል እና በዚህ ሁኔታ ውስጥ ባለፉት 21 አመታት ውስጥ በከፍተኛ ደረጃ እንደ አንድ ጎሳ የግሩፕ አማራ ግሩፕ በደንብ ሲንግል ዳውቶሎ ተመጥቷል በጣም ካልቸራሊ ዲሞናይዝድ ሆኖ 21 አመት ኮንቲኒውስሊ ማንም ግሩፕ እንዲየተነሳ እሱን እንዲያዋርደው ሂዩሚሌት እንዲያደርገው እስከ ዛሬ ድረስ ይቀጥላል ኦኬ ሌላው ቀርቶ ጉራ ፈርዳ ያሁሉ ነገር ሲደረግ nothing happened you know ድርጅቶች እየተሰበሰቡ የትኛው የተቃዋሚ ድርጅት ነው ኢትዮጵያ ውስጥ ጉራ ፈርዳ 78 ሺህ አማራ ተባረረ ብሎ መግለጫ ያወጣው አይታችኋል መድረክ መግለጫ ሲያወጣ ኢንፋክት እንደውም ያ ነገር ነገ እነሱ የሚያረጉትን ከኦሮሞ ክልል ከሌላው ክልል የሚያረጉትን ነገር ኤክስፐሪመንት ሲያረጉበት ነበር እንዴት ነው ወዴት ነው እንትን የሚያረጋው ነገ እነሱ የሚያረጉትን ነገር እንትን የሚያረግ ነው እንደውም ኢንካሬጅ የሚያረጋቸው ነው እና እንዲህ አይነት ነገር ነው ዛሬ ያየ ነው ለዚህ ነው ታይዘን አንድ አናሳ ግሩፕ እንደዚህ ዲስትሮ ያደረገን እንትን ያደረገው አሁንም ስቲል የቀጠለው ያ አመለካከት ነው ያ አመለካከት እስከለጥረ ይሄ ነገር እንትን ያደረገው አማራውን በተመለከተ እንግዲህ አይ ቲንክ ቁጭ ብሎ you know ማንም አማራውም ሆነ ማንም የኢትዮጵያ ህዝብ ይሄ የሚደርሰው ነገር ቁጭ ብሎ ማሰላሰል መቻል አለበት ይሄ ወንድሞቻችን ናቸው የናጽ ያነስ ታሪክ እየተጠቀሰ የናሉላ አባ ነጋ እየተጠቀሰ ነው we are not dealing with ያሉላ ነጋ ዘመን ስላሉ ትግሮች ጋር አይደለም ዲል የምናደርገው we deal with a different group of tigrayans ዛሬ ቶታሊ አመለካከታቸው ጸረ ኢትዮጵያ የሆነ የኢትዮጵያን አንድነት የኢትዮጵያን አንድ ላይ መሆን የኢትዮጵያኖችን አንድነት መሆን ማናቸውንም ኢትዮጵያዊነትን የሚያጠናክር ነገር ሁሉ የሚቃወም የወያኔ ጀሌ ነው በሚሊዮን የሚቆጠር ዛሬ ያለው ኤኒቲንግ ፓን ኢትዮጵያን የሆነ ኢትዮጵያን የሚያሳስረውን ነገር ሁሉ እንትን የሚያደርግ ጥላቻን የሚዘራ ነው የነ ማን ነው እሱ የነ የትግራይ ብሔረተኞች የጻፏቸው መጻፍቶች ተመልከቱ የነ ገብረ ኪዳን ደስታን የነ እንትና የነ ማን ነው እሱ የነ ብስራት አማራን እንትኖች ተምቡ እንደዚህ አይነት በእንደዚህ አይነት የታገለ በእንደዚህ አይነት የተመረዘ ሰዎች ላይ ጋር ነው ዲል የምናደርገውና ይሄንን መለየት መቻል አለብንና የተፈጸመው ነገር የተደረገው ነገር ያለፈውን ታሪክ እየጠቀስን እኛ እነሱ እንደዛ ነበሩ እነሱ እንደዚህ ማለት የለብንም ነው the reality has changed እነዚህ ሰዎች different group በአይዲዮሎጂ እንትን ያሉ ሰዎች ናቸው ተመልከቱ በኢሃፓ በመይሶን ዘመን እኔ ወንድም የሆነውን ሰው በአመለካከት ስለተለየኝ የምገልበት ሁኔታ ነበር አይዲዮሎጂ ሰው እንደዚህ ቀይራል የጎሳ ብሔረሰኝነት ደግሞ በጣም በጣም እጅግ አደገኛ የሆነ አይዲዮሎጂ ነው እሱና የሃይማኖት እንትና ሰዎችን በጣም ነው የሚቀይራቸው የትግራይ ብሔረሰኝነት እኛ የትግራይ ተወላጆችን ድሮ የምናውቃቸውን በማናውቃቸው ደረጃ ቀይሯቸዋል ዛሬ እነሱ ብቻ አይደሉም ሌሎችም እየተቀየሩ ያሉ አሉ የኔን ሰብአዊነት
ሌላ ጎሳ ስለሆንኩ የኔን ሰባይነት መቀበል የማይችሉ ሰዎች ፍጡሮች ነው የተፈጠሩት። እኔን እሳት ውስጥ ቢከት ምንም ነገር ህሊና ወይም እንትን የማይለው ነው የማውቅ ሰው አብሶሉትሊ ህሊና የሚባል የህሊና እንትን ዳኝነት የሚባል ነገር ጨርሶ የሌላቸው ሰዎችን ነው የፈጠረው። ከእንደዚህ አይነት እንደ ጉዝ ራሳቸውን ካደረጉ ሰዎች ጋር ነው ዲል የምናደርገው እና በዚህ መታለል ያለብን አይመስለኝም። አማራውም ሆነ ሌላው ቁጭ ብሎ ሪፍሌክት ማድረግ መቻል አለበት፣ ምን አይነት ሁኔታ ውስጥ ነው ያለሁት ብሎ ማለት መቻል አለበት። ይሄንን ብዙ ጊዜ ስናደርግ አንታዩም እና አንድ ነገር መከላከያውም አንዱ ማሰብ መቻል ነው እና የማሰብ እንትናችንም ብዙ ጊዜ እንደውም እነዚህ ለዚህ ያበቁ ሰዎች ተሰብስበው እኛ እንደዚህ ነን የተለየንን እያሉ ሲሉን እንኳን እስቲ ማስረጃው የት አለ? 21 አመት የትግራይ ተቃዋሚ ድርጅቶች በየከተማው 5-5 ትግሬ እንኳን አላመጡም። ለምንድን ነው ይሄንን ያላረጋችሁ ብለን ቆንቆ እንትን እናረጋችኋለን ከኛው ጋር ቁጭ ብለው ቡና እየጠጡ እኛኑ እንትን ያደርጋሉ። ገባችሁ? ያጣላሉ፣ በእኛ መሀል ማሁን ነገር ይነዛሉ እና ይሄንን ነገር መገንዘብ ያለብን ይመስለኛል። እዚህ ላይ ላቁ። አትነሽሞይ አስራቴ ሞተው ላንቺ አይደለም ሞይ የግራመሪ ለመጣች ለነሳነ ተዋቀለ ለዳርደም ታዩ ተሰዋለ አሳ ኢትዮጵያች ወለጅ ሌላ ሌላ ማስራ አሳ አትመኔ ዶክተር አድነኔ አሳ ለኛ ደህንነት ስትይወት ግን ከፈር አስተመኔ አስራታው ሰኔ አሳ ሀገር I'm not catching.
ደማችን ይሆናችን ይፈሳል ለነፃነት ከማችን ለሀገራችን እስምሽ ያጎላስ ጊዜም ፍቅር ሰላም አንድነቱ ይጠንቅ ይለምደም ከዘላለም ገፋ ገፋ ካልገፋ ተገፋ አገልግል ይጫኑ ባሪያ ሆነ ህልፋ ነው እና መሰግናለን። እስቲ ፈለጋ አስራት የሚከተለውን ጥያቄ አቅርብ። መቼስ የሚያዳምጥ ካለ ይሄ ህብረተሰብ ይሰማል እና ያዳመጠ ነው። አንዳንዱም እንደቀልድና እንደጨዋታ ያው እንደለመደው እንደ ሙዚቃ ይሆንበታል። ለጊዜው በጣም ነው እናመሰግነው። ይሄ ታላቅ ትምህርት ነው ለሚሰማው ለደነዘዘው መዳኔት ሊሆነው ይችላል የሚልምነት ተስፋ አለን እና በዚህ ይቀጥሉ እና መሰግናለን። ዶክተር እስቲ ፈለጋ አስራት ማይኩን ያዘው። ኤክዘርስልን ዶክተር አሰፋ ለሰጡን ሰፊ ማብራሪያ የመጨረሻ ጥያቄ ነው የሚኖረኝ። ብዙ ጊዜ ነው ያቆየሁት እና ነገ የሥራ ቀን ስለሆነ አድክመንዎታል። ይህንን የመጨረሻ ጥያቄ መልሱልን እና ከዛ የስንብት ትን እናደርጋለን። እና ጥያቄ ብሔርተኝነት ላይ ያተኩራል። የብሔርተኛነትን ምንነት እና የብሔርተኞችን አካሄድ መነሻውም ሆነ መድረሻውን እና ስነ ልቦናቸውን አብዛኛው ኢትዮጵያዊ ተረድቶታል ብለው ይገምታሉ ያምናሉ? ከሌሎች ሀገሮች ህዝብ ታሪክ ምን እንማራለን? ይሄንን ብሔርተኝነትን በሚመለከት የሀገራችን እንግዲህ ክሮኒክ የሆነ ችግር በሽታ ይሄ በመሆኑ የመጨረሻ የማጠቃለያው ንግግርም እዚሁ ላይ እንትን ይላል እና ማይኩ ለርሶ። ይቀጥሉ ዶክተር። እሺ አመሰግናለሁ። እኔ በእውነቱን እንትን ለማለት 21 አመት ብዙ ነገር ኢትዮጵያ ውስጥ እየተደረገ ብሔርተኝነትን ግን ምንነቱንም ሆነ ሳይኮሎጂውን በተለይ ምን አይነት የስነ ልቦና ለውጥ ሊያስከትል እንደሚችል የምንረዳ አይመስለኝም። አንድ ምሳሌ ልንገራችሁ። አንዲት ልጅ እንትን በአንድ ከተማ ውስጥ ሀረርጌ ውስጥ በተወለደችበት ቦታ ኦነግ እንደገባ ከጥቂት ቀናት በኋላ አጠገቧ ያሉ ሰዎች፣ ጎረቤቶቿ የነበሩ ሰዎች በዚህ በእንትን በኦነግ አመለካከት እንትን ሀሳባቸው አመለካከታቸው የተቀየረ አብሮ አደጎቿ ሰዎች ሁሉ በቃ እንደማያውቋት ሆኑብን አለች። እሷን ብቻ ሳይሆን ሌላውንም በቃ አማራ ነች እሷ በቃ ሁሉም ሰው ጀርባቸውን ልክ እንደማያውቁ በቃ ከሌላ እንትን እንደመጣን ሰዎች ተደርገን መታየት ጀመርን ትላለች። እና ብዙም አልቆየም የእነ ኦነግ ግድያ ቀጠለ። ይሄ ደደር ከተማ የሚባለው ውስጥ ነው የሆነው።
እና እንዲያውም በጣም የሚያሳዝን ነገር ሆነ። የኦነግ ሰዎች እዛ አንድ ሰው ገለው ጭንቅላቱን በጥይት በትነውት ቤት ውስጥ ነውና ሴትዮዋ የልጆቹን የሰውየው ባለቤት የነን የተበተነ ጭንቅላት እንትን መቅበር አይቻልም ነበር፣ ክልክል ነበር። እዛ ከተማ ውስጥ አማራው ከቤቱ ወጥቶ ቀብር ቦታ መሳሰለ ሁሉ የተከለከለ ነበርና ያንን እንትን የተበታተነ የባሏን እንትን ጭንቅላት እንትን አድርጋ ሽሮ ቅል ውስጥ ጨመረችው እና ያቺ ሴትዮ ለጥቂት ቀናት ያ እንትኑ ሬሳውን ወደ ውጭ ሄዶ መቅበር ሁሉ የተከለከለ ስለነበረ አማራው ወደ ውጭ መውጣትም ስለማይችል ጅብ ሁሉ እየመጣ ያስቸግራት እንደነበረ ነገረችኝ። እና የማረሳው ነገር አለች፣ በአንድ ጊዜ እንዳልተወለድኩባት ያቺን ከተማ የምናውቀው ሰው ሁሉ ጀርባውን እኛ ላይ እንትን አደረገ። እና በዛ ጊዜ አንድ በጣም በተከተማ ውስጥ የተከበሩ በጣም ትልቅ ሰው፣ ትልቅ የኦሮሞ ተወላጅ፣ ይሄ ግፍ አይደለም ወይ? እንዴት ገደላችኋቸው? የተገደሉት ደግሞ አይቀበሩ ብላችሁ እንዴት እንዲህ ያለ ነገር ይፈጸማል? ብለው የፈለገ ነገር ይሁን ብለው እሳቸው ኢንተርቪን አድርገው ያም ሌሎችም ሰዎች ያም ሰውዬ ሊቀበሩ ቻሉ። ግን አዎ፣ ዶክተር አሰፋ ለታሪክም እንዲሆን በከርዳዌ ይባላሉ ሰውየው፣ ስማቸው በከርዳዌ ይባላል። ይቀጥሉ ዶክተር። አቶ በከርዳዌ ኤግዛክትሊ፣ ታንክ ዩ። እና ምንድነው ይሄ በነገራችን ላይ ስለ ጄኖሳይድ ስለ ኤትኒክ ናሽናሊዝም ይሄ የጎሳ ጥላቻ የሚፈጥረው ጥፋት እንዴት ሰውን እንደሚያሳውር ሰውን ኢሰብአዊ እንዴት ሊያደርግ እንደሚችል እንዲህ አይነት ነገር በታሪካችን ውስጥ አልተከሰተም በጭራሽ። ይሄ ለመጀመሪያ ጊዜ በወያኔ ዘመን ነው እንዲህ ያለ ነገር የተከሰተው። ብሔረተኝነት፣ የጎሳ ብሔረተኝነት በሞደርን ናሽናሊስት እንትኖች ሰውን በዚህ ደረጃ ቀይሮ ኢትዮጵያ ውስጥ ሰዎች ድሮ አንዱ ሌላውም አካባቢ እንትን አድርጎ ሌላው ቦታ እንትን ያለ ነገር፣ ግን እንደዚህ አይነት ሰውን ኢሰብአዊ በሆነ መንገድ ሌላውን ነው እንደ እሳት ውስጥ ሲጣል ምንም የማይሰማው እንደዚህ አይነት ነገር፣ ይሄ የሞደርን ናሽናሊዝም ውጤት ነው። እና ስለዚህ የሚያስገርማችሁ ነው ይሄንን ነገር እችል ስትነግረኝ እንዲህ አይነት ነገሮችን በዚህ በጀርመን ውስጥ የጀርመን ናሽናሊስቶች ስልጣን ላይ በወጡበት ጊዜ የናዚዎች ነው ብዙ እንትኖች የጀርመን ተወላጆች በአንድ ጊዜ ብዙ የይሁዲ ሐኪሞች ነበሩ፣ ስፔሻሊስቶች ነበሩ፣ ሐኪሞች ነበሩ፣ አስተማሪዎች ነበሩ። ኦል ኦፍ ሰደን ይሁዲ በአጠቃላይ ጀርመኖች ጀርባቸውን ይሰጧቸው ጀመር። ኦኬ፣ ኤግዛክትሊ ያን ፓራሌል ነው ይሄንን ነገር እና በቅርቡም እንደዚሁ ሌላ ሰው እንደዚሁ በዚህ ሀረርጌ ውስጥ እንደዚህ በዚህ በኦነግ ጊዜ እንዲህ አይነት ነገር የደረሰበትም ሰው እንደው ስል ሚኒስትሪ ፈተና ልንወስድ እንትን እንዳል እኛ ኦሎፌሰር ረዚ ኦነግ እዛ ከተማ ገብቷል፣ ጥቂት ቀናት ሆኗል። እና አውሮን የነበሩ ጓደኞቻችን ሁሉ ልክ በቃ እኛን እንደ አውሬ እኛን በቃ እንደ ሌላ ነገር የሚያናግረንም አጣን፣ በቃ ባዕድ አረጉን ነው። ይሄ ነው ናሽናል ኤትኒክ ናሽናሊዝም ይሄን ነገር ያደርጋል። ይሄ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ስለሆነ እንደዚህ አይነቱ ነገር በጣም ግር ይላል። አብራችሁ ያደጋችሁት ሰው፣ አብራችሁት የኖራችሁት፣ አብራችሁ አፈር የፈጠቻችሁ ብዙ ነገር በክፉም በደጉም አብራችሁ ያለፋችሁት ሰው ሁሉ አውሬ ይሆንባችኋል። ከእናንተ የተለየ ሰው ይሆናል፣ አላውቃችሁም ይላችኋል። ማን እናንተ? እኔ እናንተ ምን ነገር አለን? ምንም ነገር እኮ በጋራ የለንም። ይሄ ነገር አሁን በሰፊው ኢትዮጵያ ውስጥ እየተለመደ መጥቷል፣ በዚህ በብሔረተኝነት በሰከሩት ውስጥ እና በእውነት በኢትዮጵያ ውስጥ ያለው ሕዝብ ለእንደዚህ አይነት ነገር ለእንደዚህ አይነት እንትን ስለሌሎችም ሕዝቦች አንብቦ በተለይ በዚህ በናዚ ኢንተሌክቹዋሎች የምንላቸው እንኳን ስለዚህ አይነት ነገር በሌሎች ሀገሮች ውስጥ እንኳን የሆኑ ያሁን በየ ዌብሳይቱ የሚለቀለቀውን ምሁራን ተብለው የሚጽፉትን ነገር አያለው አዝናለሁ ነው። ስለዚህ አይነት ነገር እንኳን አምበን በእንደዚህ አይነት ነገር እንኳን እየጠለቀ እና ህብረተሰባችን ውስጥ እየተከሰተ ያለውን ነገር አንደርስታንድ ልናደርግ ሊገባን የሚችልበት ሁኔታን የተረዳን አይመስለኝም። እና ለዚህም ነው ገና ብዙ ሰርፕራይዝ ይመጣሉ ብዙ
ተነስተ ከዚህ ውጣ በገፍ በሺ በመቶ ሺ የሚቆጠር እንትን ሊደርስ ይችላል ኢትዮጵያ ውስጥ። ይሄን በተለይ ይሄ ፕሪፔርድ ያልሆነው ያልተዘጋጀው ክፍል አብዛኛው ኢትዮጵያ ህዝብ ደግሞ ለዚህ የተዘጋጀም አይመስለኝም። ብዙ ነገር ገና ብዙ የሚያስደነግር ነገር ይመጣል። ጎሳ ቤተኝ ስሜት የተጠመቁ የአንድ ጎሳ ተወላጆች ከእነሱ ጎሳ ውጭ ያሉ ሰዎችን መብትና ጥቅም ሲረግጡ ምንም አይሰማቸውም፣ አይጨነቁም። ምክንያቱም አንድ ጎሳ ፖለቲካ ድርጅት ተከታይ የሌላውን ከሱ ጎሳ ውጭ ያለውን ሰው ሰብአዊ ፍጡርነት አይቀበልም። ይሄ ነው የጎሳ ፖለቲካ የሚያደርገው። ይህ ከሱ ጎሳ ውጭ ያለ ሰው መብት እንደ ሰው ፍጡር ሊከበር የሚገባው መብት አለው ብሎ አያምንም። የኦነግ ተከታይ የኦሮሞ ብሔረተኛ የትኛውም የኦሮሞ ብሔረተኞች ድርጅቶች ተከታይ አማራ ሰው አይደለም፣ አውሬ ነው፣ ጡት ቆራጭ ነው፣ የኦሮሞን ሴቶች ጡት ሲቆርጥ የነበረ ነው፣ አኖሌ ላይ እንትን ጨለንቆ ላይ እየተባሉ እንደዚህ ያጠኑ እንትን ያሉ ሰዎች ናቸው። ይህንን የሚያደርጉት ደግሞ ይህንን ያስጠኗቸው በአፄ ኃይለ ሥላሴ መንግስት ሚኒስትሮች የነበሩ ሰዎች ናቸው። ዛሬ ይህንን አይነት ድርጅት የሚመሩ ሰዎች፣ ይህንን አይነት ጥላቻ ስለ አማራው የሚሰብኩ ሰዎች፣ የትግራይ ተወላጆች፣ የትግራይ ሽማግሌዎች ጭምር አለም ሰገድ አባይ እንትን ላይ ማየት ትችላላችሁ። እንዲህ አይነት ጥላቻ የተጠናወታቸው አለም ሰገድ አባይ 1988 ሄዶ ሲጠይቃቸው የ85 አመት ሽማግሌ የሆኑ አለቋ ስኳር የሚባሉ አክሱም ውስጥ የታወቁ ሽማግሌ አማራ ሐኪም እኛን ትግሬዎችን ያጠፋል፣ ብዙ ምሁሮቻችንን ፈጅተዋል፣ አማራን ሐኪም እኔ አላምንም እያሉ ይሄን የጎሳ ፖለቲካ ሰውን እንደዚህ ያደርጋል። አያችሁ፣ ከእንደዚህ አይነት ሰዎች ጋር ነው። ይሄንን ህሊና ያለው ሰው የተስተካከለ እንትን ያለው ሰው ይሄንን መቀበል ያቅተዋል። ቢደርስበት እንኳን እንዴት ነው ብሎ አንደርስታንድ ሊያደርገው አይችልም። ምክንያቱም አልደረሰማ። ይሄ በኢትዮጵያ ታሪክ ውስጥ አይታወቅም። የፖለቲካ ድርጅቶችን ጽሁፎች ስመለከት ስለ ኤትኒክ ናሽናሊዝም ምንነት ኢትዮጵያ ውስጥ አንደርስታንዲንግ ያለ አይመስለኝ። በውጭውም ዓለም በውስጥም ይሄ በእብሪት አይደለም የምናገረው፣ ያየሁትን ነገር ነው። ሰዎች ተቀይረዋል ብለን እነሰዬ ተቀይረዋል ከብሔረተኝነት ወጥተዋል ብለን ሚጽፉ ሰዎች አሉ፣ ምሁራን የሚባሉ ወይ ጓደኞቻቸውን እንዳይቀየሙባቸው ምናምን። ነቲንግ ሀስ ቼንጅድ አባውት ሰዬ። ሰዬ እብሪተኛ የሆነ የትግራይ ብሔረተኛ ነው። ከትግሬ ውጭ ያለን ሰብአዊ ፍጡር ምንነት የማይቀበል አስተሳሰብ ያለው ሰው ነው። እሱም ሆነ በሚሊዮን የሚቆጠር የእሱ ተከታዮች ዩሲ እንደዚህ አይነት ነገር ነው ውስጥ ነው ያለ ነው። እና የዚህ አደገኛ የሆነ በጎሳ አስተሳሰብ የታጨቀ ስሜት እዚህ የሰከረ የጎሳ ድርጅት አባሎች ከሌላ ከነሱ ጎሳ ውጭ ባለ ጎሳ አባሎች ላይ ግድያና ጅምላ ፍጅትን ሊፈጽሙ ይችላሉ፣ እንዲፈጽሙም ይደረጋሉ። ለማድረግም ወደ ኋላ የሚሉ አይደሉም። ገብታችሁ በዚህ በየእንትን ውስጥ ያለውን ትንበሉት። እና ኤሪክ ኤሪክሰን የተባለው ታዋቂ የነበረ የስነ ልቦና ጠበብ ሳይኮሎጂስት፣ ሳይኮአናሊስት ከናዚ ሆሎኮስት እዚህ የይሁዳውያን የጅምላ ፍጅት በኋላ የተፈጸመውን አሰቃቂ ፍጅት ለመግለጽ አንድ ቃል ፈጠረ። ምክንያቱም ይህንን ሊገልጽ የሚችል ቃል አልነበረም እና ምን ይለዋል? ሲውዶ ስፔሲሽን ይለዋል። ሲውዶ ስፔሲሽን ምንድን ነው? ስፒሲስ ዘርን የሚያመለክት ነው። የፕላንት ስፒሲስ፣ የአኒማል ስፒሲስ የሚባል አለ፣ የተለያየ እንትን አለ እና ሲውዶ ስፔሲሽን ምንድን ነው? አንድን ዘር፣ አንድን ጎሳ፣ አንድን እንትን ምንም አይደለም፣ የውሸት እንትን ነህ፣ ሰውም አይደለም፣ ከሰው በታች ነህ የሚል አመለካከት ነው። እና የጎሳ አመለካከት የተነደፉ ሰዎች ይህንን አይነት አመለካከት ያላቸው ናቸው። ከሌላ ከነሱ ጎሳ ውጭ ላለ የኦነግ ሰዎች፣ የኦሮሞ ብሔረተኞች አሁን ለአማራ ያላቸው አመለካከት ይሄ ነው። የትግራይ ብሔረተኞች ለአማራው ያላቸው ለሌላዎች ያላቸው አመለካከት ይሄ ነው። አጋዚ አዲስ አበባ ውስጥ የኢትዮጵያን ወጣቶች ባንክ ሰበሩ ብሎ የስምንት የዘጠኝ ዓመት ልጆችን ጭንቅል ጭንቅላት ሲመታ እነዚህ ሰዎች እነዛን በጥይት የሚመቷቸውን እንትኖች እነዚህ የትግራይ ተወላጆች አጋዚ ጦር እንትኖች በጥላቻ ያደጉ ሰዎች ናቸው። አማራ ወይ ነው ኢትዮጵያ የሌላው መሀል ሀገር ያለው አውሬ ነው እየተባለ ሸዋ ያለው ሰው አውሬ ነው እየተባለ ያደጉ ሰዎች ናቸው። እንደዚህ አይነት ፍጡሮችን የፈጠሩ ዛት ስ ዋይ ውሹድ ኦፖዝ ይሄንን አይነት አመለካከት ያለውን አይዲዮሎጂ እና
ይሄ እንግዲህ ሲዶ ስፔሻል የሚለው ትርጉሙ አንድ ጎሳ ሌላውን ከሱ ጎሳ ውጭ ያለውን ጎሳ ባሎች እንደ ሰው ሳይሆን የሰው ተፈጥሮ እንደሌላቸው አናሳፉ ጠረፍቱራን ከሰው በታይ እንደሆኑ በመቁጠር እንዴት ካላንዳች ንዝራሄና የህሊና ጸጸት ሊያጠፋቸው እንደሚችል የሚያስረዳ ነው። ይህ ክስተት በናዚ ጀርመኖች ወይም በጀርመን ብሔረተኞች አማካይነት በስድስት ሚሊዮን ሲዶዊ ላይ ተፈጽሟል። በውጡ ብሔረተኞች በቱሲ ጎሳ ተወላጆች ላይ ይሄ ተፈጽሟል። በኢትዮጵያም በአክራሪው የትግራይ ብሔርተኝነት በሰከሩት የወያኔ ተላካካ አማካይነት በወልቃይት ጸገዴ፣ በጸለምት ወዘተ በሚሉ አማሪዎች ላይ በሆነ ታጣቂዎች በኦፒዶ ታጣቂ ዛሬ ኦሮምያ ክልል ተብለው በተሰየመው የጎሳ ክልል ውስጥ የሚኖሩ አማራዎችና አማርኛ ተናጋሪዎች ይብን ኦሮምኛ ኦሮሞዎች የሆኑ ከሸዋ ከጉለሌ አርባ ጉዌ የሰፈሩ ግማሾቹ የተገደሉት ክርስቲያኖች የሆኑ እዛ አካባቢ ካለው የእስልምና ተከታይ ከሆነው ኦሮምኛ ተናጋሪ ሆነው ኦሮሞ ጋር በጋብቻም በምንም የማይቀላቀሉ ከሌላው ከሰሜን ከመጣው ከጎንደሬው ከጎጃሜው ጋር ወይም ከሸዋው አማራ ጋር የሚቀላቀሉ ሰላሌዎች፣ ጉለሌዎች ምኖች ሁሉ ናቸው የተገደሉት። እና ጎሰኝነት እንደዚህ አይነት ነው። አንድ ምሳሌ ልንገራችሁ እና ላጠቃልል። አለማያ ዩኒቨርሲቲ ውስጥ ኦነግ ስልጣን ላይ ወጥቶ የፈለገውን ነገር በሚያደርግበት ጊዜ አዲስ አበባ ዩኒቨርሲቲ ውስጥ የነበሩትም የዩኒቨርሲቲው ፕሬዚደንት ለዚህ ለኦነግ አስተሳሰብ የቀረበ አመለካከት የነበራቸው ኦሮሞ ተወላጅ ነበሩ እና በዛ ጊዜ የኦነጎች የፈለጉትን ነገር ማድረግ የሚችሉበት ነበር። በተለይ አማራውን መግደል፣ መስቀል፣ የፈለጉትን ማስፈራራት፣ በቃ ቴሮራይዝ ማድረግ ሙሉ ስልጣን የነበራቸው ጊዜ ነበር። እንዴት በአይደንቲቲ በተሳሳተ አይደንቲቲ ሰው እንደሚገደል ልነግራችሁ ነው። ስለዚህ የጻፍኩት ወረቀት አለ፣ እንደውም ወደፊት አወጣዋለሁ። እና እዛ ዩኒቨርሲቲ ውስጥ በዚህ የኦነግ ሰዎች በጣም በጣም አስቸግረው ከቁጥጥር ውጭ ሆነው የፈለጉትን ነገር በሚያደርጉበት ጊዜ ልጆች ሊተናከሉ ነገር፣ በተለይ የአማርኛ ተናጋሪዎችን የፈለጉትን ማድረግ ይችላሉ፣ ምክንያቱም ሙሉ ስልጣን አላቸው። ወያኔም ምንም ኢንተርቪን አያደርግም፣ እንዲደረግም ይፈልጋል። ምክንያቱም አማራውን ነው የሚያጠቁት፣ ጠላት የተባለውን ጎሳ እና አንድ ልጅ የአማራ ተወላጅ ወደ አንድ ቦታ ሲሄድ አንድ የኦነግ ደጋፊ የሆነ ሰው ይተናኮሏል። እዛው ተማሪ ሆነ ያለማያ ተማሪ እና ይደበድበዋል። ይሄንን እንትን ያንን ልጅ ክፉኛ ይደበድበዋል። ይሄንን አይ ቲንክ የጎጃም ልጅ መሰለኝ ይሄ የተደበደበው አማራ እና እሱ ተወስዶ ቆስሎ እዛ የዩኒቨርሲቲው ክሊኒክ አለ እና እዛ ክሊኒክ ውስጥ የነበረ አንድ እንትን ነርስ ይረዳዋል። ያ ነርስ እዛው አለማ ዩኒቨርሲቲ የሚማር ቀደም ሲል ከጎንደር በነርስነት ተመርቆ በነርስነት ይሰራ የነበረ በኋላ እሱ እንትን ዩኒቨርሲቲ አለማያን ተቀላቅሎ ይሄ እንትን የእርሻ ከሪያ ኢንጂነሪንግ ይማር የነበረ ሰው ነው። ይሄ ሰውዬ ይሄ ልጅ እንትን አለም ተስፋ ማነው ይባላል እና ይሄ ልጅ እንደውም እንትን ላይ ወጥቷል። አንድ መጽሔት ምንድን ነው እሱ አሌፍ የሚባል መጽሔት ላይ ታሪክ እና ይሄ ልጅ አለም ሰፋ በቀለ ይባላል እና ይሄ ልጅ ጎንደር ነው የተማረው ነርስነት እና እዛው ጎንደር በሚማርበት ጊዜ አንዲት እዛው የሚያውቃትን ያገኛትን የጎንደር ልጅ ያገባል። ልጁ ግን ከዚህ ከሸዋ ነው ሄደው እና ከሸዋ ከሰላሌ ነው ሄደው እና የሰላሌ ተወላጅ ነው፣ የኦሮሞ ተወላጅ ነው። ግን ይሄ ልጅ እዛ ጎንደር ሄዶ ነርሲንግ ተምሮ በስራም እዛው ያገኛትን የጎንደር ተወላጅ አግብቶ ልጆች ወልዶ ሶስት ልጆች አይ ቲንክ ወልዶ እንዳውም ሚስቱ አራተኛ ልጅ ነው እንደዚህ ኤክስፔክት አደረግ ነበረ ሲገደል እና እዛ ለሚያገብቶ እንግዲህ ትምህርቱን ሊጨርስ አይደ ነው አመት ነው እንደዚህ ነው የቀረው። ከዛ ነርስ ሆኖ በዛ በነርስ ሙያው ይሄንን የተደበደበውን አማራውን ልጅ ይረዳዋል እና እነዚህ የኦሮሞ አክራሪ ብሔረተኞች ደግሞ የኦነግ ተቀጣዮች ይሄ ልጅ አማራ ይመስላቸዋል። ምክንያቱም ይሄ ልጅ ሁሉ ጊዜ የሚያዩት ብዙ ጊዜ የሚያዩት ከጎንደር ልጆች ጋር ሲሄድ ነው የሚያዩት እና ኦሮሞም አይመስላቸውም እና መጨረሻ ላይ ይሄንን ጠላታችንን ጎዳ ብለው ይሄንን ልጅ ገብተው ይደበድቡትና ይገሉታል። አለም ሰፋ በቀለ ይሄ ሰላሌው ልጅ ይገደላል። እና ተመልከቱ፣ ሚስቱ ሶስት ልጆች እንትን ብላ አራተኛን ኤክስፔክት አደርጋለች። አይ ቲንክ የስምንት ወር ነፍሰ ጡር ትመስለኛለች በዛ ጊዜ። ይሄንን የነገረኝ አለማያ ኮሌጅ ውስጥ የነበረ አንድ ልጅ ነው፣ እዛ ዲን የነበረ ልጅ ነው። በጣም ይሄን አሳዛኝ ታሪክ የነገረኝ እና መጨረሻ ላይ ይገደልና
ከተገደለ በኋላ አሁን ወደ ዘመዶቹ ሬሳው ይላክ ተብሎ ወዴት ነው ዘመዶቹ ተብሎ ሲፈለግ ይሄ ልጅ የሰላሌ ልጅ ነው ተመልከቱ የሰላሌ ኦሮሞ ነው ገዳው ማን ነው ኦነግ ነው ኦነግ የማድርጅት ነው የኦሮሞ ድርጅት ነው ተመልከቱ እንግዲህ በፎልስ አይደንቲቲ በተሳሳተ አይደንቲቲ አንድ ሰው አንድ ንጹህ ኢኖሰንት የሆነ ኢትዮጵያዊ በሙያው ሙያው የሚጠይቀውን ሰውን መርዳት እኔ ህክምና ነኝ ተማርኩት ህክምና ስለተማርኩ ማንንም ሰው ማልወደውም ሰው ቢሆን መጥቶ በዛ በሙያዬ መርዳት አለብኝ ይሄ የህክምና እንትናችን ይሄንን ይጠይቃል የሰነ የሙያ ስነ ግባራችን ይሄንን ያደረገ ልጅ ግን በሚስቴክን አይደንቲቲ በተሳሳተ እንትን ማንነት ይሄ ልጅ ተገደለ ተመልከቱ እንግዲህ ኢትዮጵያ ውስጥ የሚመጣውን ጥፋት አስቡት ስንት ሚሊዮን ህዝብ ነው ወደፊት የሚገደለው እነዚህ ሰዎች ቦታቸውን ሲይዙ ስንት ሰው ነው የሚያስወጡት የሚጽፉት ነገር ተመልከቱ የኦሮሞ ኤሊቶች ምሁሮቻቸው እነ ማኩሪያ በልቻ ሌሎችም እነ መሐመድ ሐሰን እና ሰፋ ጃለታ የሚጽፉትን መርዝ ተመልከቱት እነዚህ ሰዎች ሚሊዮን አይደለም ኤኒ በሚሊየንስ የሚቆጠር ህዝብ ለማስፈጀት ወደ ኋላ የሚሉ ሰዎች አይደሉም ያንን አይዲዮሎጂ እንትን ያዙ ከወይ ናቸው እና እዚህ ላይ ላብቃ አመሰግናለሁ በጣም እናመሰግናለን ዶክተር አሰፋ አንድ ጥያቄ ያለ ይመስለኛል ጊዜው ከፈቀደልዎት አንድ ከዚሁ ከአድማጮቻችን ትንሽ ጊዜ ይኖረታል እሺ እንግዲህ አንድ 5 ደቂቃ ልጨምራስ መልካም እንግዲህ የመጨረሻውን ጥያቄ ኤክስሬይ ማይኩን ያዘው እሺ እሰማለሁ ዶክተር አሰፋ እኔ ለነገሩ ማዳመጥ ነው እርሶ ሲናገሩ ሞደው ግን አንድ ነገር ስለገረመኝ እንደው እስቲ ልጠይቃቸው ብዬ ነው ለራሴም ትምህርት እንዲሆንኝ የኔ ኤክስፒሪየንስ የማን ነው በነገራችን ላይ የሞክሪያንም ዲሰርቴሽን ሁሉ አንብቤዋለሁኝ እኔ ማቃቸው ኦኤልኤፎች በሞላ ስለ ታሪክ አይደለም ስለ ኢትዮጵያም የሚያውቁ አይደሉም ግን እርሶ አንድ ነገር እንትን አደረጉኝና ገረመኝ ለመሆኑ ለኔም ትምህርት እንዲሆን ነው እኔ ለእንተ ለማቃለል ብዬ አይደለም ለመሆኑ ከኦኤልኤፎች ጋብዘው ነበር ብለዋል ለመሆኑ ከኦኤልኤፍ ጋር የምንነጋገርበት የፖለቲካ ኢሹ አለ ወይ እኔ እኮ አንድ የፖለቲካ ኢሹ በነሱ በኩል ሲነሳ አላየሁኝም ዝም ብሎ የጥላቻ ነገር ሚኒሊክ እንዲህ አለ ኮሎናይዝዶን ሁሉ ነገር ፋክት የሌለው አንዱ ከሌላው የሰማው ሌላው ስለ ኢትዮጵያ ምንም የማያውቁ አንዳንዶቹማ ኢትዮጵያንም ሄደው አያዩትም በተለይ እዚህ የተወለዱት ምናምኖቹ እነሱ ኮትኮተዋቸው ሰ እና እኔን ኪሪየስ ያደረጉኝ ለመሆኑ ሄደው እርሶ በምን ኢሹ ሊነጋገሩ ነው ካለ ኢሹ እባክዎትን ይንገሩኝ እኔ ከኦኤልኤፎች ጋራ የፖለቲካ የአይዲዮሎጂ ኢሹም ወይም ደግሞ ማቴሪያል ራሱ የመነጋገሪያ ማቴሪያል ያለ አልመሰለኝም እና እባክዎትን እስቲ እንደው እርሶ እንደው እኔ ያላየሁት ነገር ካለ እባክዎትን ይንገሩኝ እኔ እኮ ስለምንም እንደምንነጋገር ከነዚህ ሰዎች ጋር አይገባኝም አይ ነው ይሄ ያሉት ይሄ ኢንዲቪጁዋሊዝም በማስ ውስጥ ሲሆን አይደንቲቲውን ሉዝ ያደርጋልና ዴ አክት በናዚ አይተነዋል በፋሽስቶች አይተነዋል በደርግ አይተነዋል ኢንዲቪጁዋሊዝም ይሄ ኢንዲቪጁዋል አስተሳሰብ ዲሚኒሽ ያደርጋል በማስ መነሳት ላይ በእንዲህ አይነት ነገር የሚሄዱ ሰዎች እናቃለን ግን ከኦኤልኤፍ ጋር ኢንተሌክቹዋል በሉት ኢትዮጵያ ላይ ስልጣን የነበረ በሉት ኢሹ ምን እንደሆነ በምን እንደምንነጋገር ማቴሪያል ነገር የለም ይሄን ለማለት ነው እስቲ እንደው እኔ ያላየሁት ነገር ካለ ባክዎትን ያስረዱኝ ታንክ ዩ እሺ ይቀጥሉ አሁን መስመር ላይ ነው ይቀጥሉ መነጋገሪያው እኮ ስለሚቸግርም ይመስለኛል እነሱም ፈቃደኛ ሆነው እኔ አሁን የምነግሮት ምነግራችሁ ራሳቸው ናቸው የጠየቁት እነሱ የመሰላቸው እኔ ባኮፍ ማረግ ወይም የምሸሽ ነው የመሰላቸው እኔ ይገርማቸዋል አንድ ከዚህ ከኢትዮጵያ
ከግራይ እንትን ውስጥ ነበርኩ 3 አመት ያባ ውስጥ ለነበርኩ ብዙ ጊዜ ነገር ያለው ጀሌ ነበርኩ ብያቸዋለሁና ከዛ አንድ ነገር ይወሰርኩ እዚህ ነፃ ህብረተሰብ ውስጥ መጥቼ በጣም በጣም ነፃነቴን አለለም በነፃ ማሰብ እኔ በዚህ በሊበራል ዲሞክራሲ ማለትም የግለሰብ ነፃነት በጣም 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 እንትን የማምን ሰው ነኝና የሰው ልጅን የግለሰብን ማንነት የግለሰብን አይደንቲቲ ሰው እንደ ግለሰብ እኔ እንዳፈፋ እኔና ወንድሜ አንድ ቤተሰብ ውስጥ ወልደን አንድ ቤተሰብ ውስጥ አንድ ማይክሮ ኢንቫይሮንመንት ውስጥ አድርገን እኔና ወንድሜ አንድ አይነት አመለካከት የለንም የተለያየንን ይሄ ነው የሰው ተፈጥሮ የሰው ተፈጥሮ እንኳን በጎሳ ሰው እንደ አንድ ሰው ሊያስብ እንዲያስብ መደረግ መገደድ ቀርቶ በአንድ ቤተሰብ ውስጥ እንኳን ኢቭን አይደንቲካል ትዊንስ አንድ አይነት አመለካከት የላቸው ይሄን ገብታችሁ ሪሊ ጉግል ውስጥ ማንበብ ትችላላችሁ እና በሚሰራበት ሙያ እንትን ውስጥ እንደዚህ አይነት ነው ስሞል አንድ አይነት በጣም ኦፕሬሲቭ የሆነ ማይክሮ ኢንቫይሮንመንት ውስጥ እንኳን ያደጉ ልጆች የሴም አይነት አመለካከት ይዘው አያድጉ እና የጎሳ ፖለቲካ የሚያደርገው ያንን የሰዎችን ነፃ የማሰብ በግል አስተያየት የግል አስተያየት ነው የራሴን የሆነ አመለካከት የማራ እንትን የማረግን ያንን ነው የግለሰብ ማንነታችንን ነው የሚገለው የሚያጠፋው totalitarian ideology በአጠቃላይ ይሄንን ነው የሚያደርገው you know እኔ የጎሳ ፖለቲካ ውስጥ የሃይማኖት ፋንደመንታሊዝም ውስጥ any fundamentalist ideology የጎሳ ፖለቲካ ፋንደመንታሊስት ነው principle ራሱ ፋንደመንታሊስት ነው ከኔ በስተቀር ሌላ አስተሳሰብ ብሎ እንትን የሚል የሚከለክል ሰው እንዳያስብ የሚያደርግ አንተ በጎሳ እከሌ አማራ እንደዚህ ነው ኦሮሞ እንደዚህ ነው ትግሬ እንደዚህ ነው ይኖ አሁን ቀድም የገለጹት ዶክተር ቡልቻ የሱን ቴሲስ ያነበቡት ሰው ምን ይላል አሁን ሰሞኑን ሽምብሮ እንትን ሽምብሮ የምትባል አንድ የወፍ እንትን ያላት ሬዲዮ ጣቢያ ላይ ነው መሰለኝ እንትን ሲያረግ አዳን ከኛ ይላልና የኛ ባህል የኦሮሞ ባህል ከአቢሲኒያኖች ከአማሮች ከትግሮች ባህል ጋር አንድ አይነት አስላፍ ሆነ ይኖ ይሄ አንትሮፖሎጂስቶች ኤሴንሻሊስት የሚሉት ነው ይኖ አንድን ግሩፕ አንድን አንድ እንትን በሙሉ እንዲህ ነው የሚያስበው አንድ ህዝብ በተወሰነ ወቅት በአንድ አይዲዮሎጂ ምክንያት በአብዛኛው ተጽኖ አድርጎበት የአይዲዮሎጂ ወደ አንድ አይነት አመለካከት ሊገባ ይችላል ለምሳሌ በኤትኒክ ናሽናሊዝም ምክንያት አንድ የተወሰነ የህብረተሰብ ክፍል በርካታው ክፍል የዛ አይዲዮሎጂ ሰለባ ሊሆን ይችላል የጀርመን ናሽናሊዝም ውስጥ አብዛኛው የጀርመን ህዝብ የዛ ሰለባ ሆኗል ዛሬ ትግራይ ውስጥ ላለፈው 38 አመት ሲሰበክ የነበረው በጉልበትም በምንም በእንትንም ያንን አይነት አመለካከት ያላቸው ዋን ዳይሜንሽናል ይሆኑ በአንድ አመለካከት መለስ የሚጠላውን ሰው ወያኔ ድርጅት የሚጠላውን ሰው ጥሉ ሲባሉ የሚጠሉ ኢሚዲየት ደግሞ ውደዱ ሲባሉ የሚወዱ you know ልደቱ አያሌው ከጥልግት ወጥቶ ወደነሱ እንትን ሲል ወያኔ እንትኖችን ብታዳመጡ ልደቱን በአንድ ጊዜ እንትን አደረጉት በአንድ ሰሞን እሺ ተነግሯቸው ነው ድርጅታቸው ነገራቸው በሙሉ ልደቱ ወዝጉት ምክንያቱም ልደቱ ቅንጅትን የሚጠሉትን ድርጅታቸው የሚጠላውን ሰው ወደደላቸው እንትን አደረገ አፈረሰ እና እንደዚህ አይነት አመለካከት ነው ይኸው ሰው ዝቅ የሚያደርግ ነው ሰው እዚህ ውስጥ ነው የሚገባው እና የእነዚህ ሰዎች ችግር አሁን ምሳሌ ልስጣችሁ መራራ ጉዲና የጻፈውን ቲሲስ ተመልከቱት የኮምፒቲንግ ኤትኒክ ናሽናሊዝም ሲሚል አሁን በየቦታው የሚጻፋት እሷው ነች እሷው የተባዛች ነው በየቦታው አርቲክል ምንም እየሆነች የምትወጣው እዚህ የሆላንድ ጻፋት ነች እሱ ላይ አሁን ብትመለከቱ ኦሮሞ ፐርስፔክቲቭ ዘቅብጥሾ ፐርስፔክቲቭ ይኸው እኔ የአሰፋ ፐርስፔክቲቭ ብዬ ይሄ ነገር ብርጭቆ እዚህ ጋር ተቀምጧል ይሄ ብርጭቆ ግላስ አይደለም ብርጭቆ አይደለም እንትን አይደለም እና ብረት ነው ከእንትን አይደለም የተሰራው ይሄ ጠርሙስነት ካለው ነገር አይደለም የተሰራው ብረት ነው ላለው ሌላ ሰው ደግሞ ተነስቶ የለም ይሄ ብርጭቆ የተሰራው ከእንትን ከሳር አይነት እንትን ነው የተሰራው ብሎ ሊል ይችላል የተለያየ አይነት እና የኔ ፐርስፔክቲቭ ስለዚህ ብርጭቆ ይሄ ነው ብዬ እናገራለሁ በቀለ ደግሞ ይመጣና የኔ ፐርስፔክቲቭ በዚህ ላይ ይሄ ነው ብሎ ይናገራል ቶሎሶ ደግሞ ይመጣና የራሱን ስለዚህ ምን ነገር ስለ አንድ ነገር ነው እና ይሄ ነው ከተቀበልክ ተቀበልክ ካልተቀበልክ አይሆንም አይነት የሚል ነው ዲቤት የሚባል ነገር እንኳን ሊኖር አይችልም ልክ ወንድሜ አሁን ያልከው ዲቤት እንኳን የሚባል ነገር ሊኖር አይችልም አንድ ምሳሌ ልንገርህ እኔ ለኢትዮጵያ ችግር
የሚባል ስለ ኢትዮጵያ ችግር ኢትዮጵያ ችግር እንደዚህ ነው እኔ አንደርስታንድ ማረገው ኢትዮጵያ ችግሮች የህዝቡ ችግሮች እነዚህ ነገሮች ናቸው የቆጣ ችግር እንዳውም የኤሊቱ ችግር ኤሊቱ የፈጠረው ነው እንጂ የህዝቡ መሰረታዊ ችግር አይደለም ያብዛኛው ኢትዮጵያዊ ችግር አይደለም የሚል እንትን አለኝ እኔ በመረጃ ላይ ተደገፈ መከራከሪያ አለኝ ይሄን ስለሰባም ላይ አቅርብ ያለውና ትዝ ይለኛል ይሄ ጃዋር የሚባል አንድ የኦሮሞ ናሽናሊስት አለ የነ ኦነግ እንትን ከሱ ጋር ክርክር ተብሎ እሱ ምንድነው ያንን የምንነጋገርበትን ነገር ማነሳም የኦሮሞ ፐርስፔክቲቭ እኛ ኦሮሞዎች እንዲተደርገን ስለምን ነው you know እኔ በቃ እንደዚህ ነው ማምነው ይሄን ነገር እንዳትነካብኝ so there is debate about that debate የለም በርግጥም ወንድሜ እንዳልከው ከነሱ ጋር ዲቤት ሊደረግ የሚችልበት ምን ነገር የለም ምክንያቱም የሚሉት ነገር በጣም ይሄ ስብርባሪ በሆነች ዑነት ላይ ትንሽ ነገር ተይዛ እሷ እንትን ይያል አብዛኛው በሀበንትን ላይ ነው እና ምንድነው ቢያንስ you know የነሱ ሰዎች የነሱ ተከታዮች እዛ እነሱ መድረክ ላይ ሌላው እሺ ብሎ አንተ ጋር ይመጡልም እና እነሱ ጋር ይሄ ጌ የሐሳብ እንትን እንደሌለብኝ you know ነፃ ሰው መሆኔን እንኳን ይቀይራል የሚልምነት የለኝም ግን እንደው የተወሰኑ ሁለት ሰዎችም ሶስት ሰዎችም ከነሱ ውስጥ ጥያቄ መጠየቅ እንዲችሉ እንደ ሰው ማሰብ እንዳቆሙ የተነገራቸውን ነገር ብቻ እየተቀበሉ እንደ ገደል ማሚቶ ይሄ ነው ኤትኒክ ናሽናሊዝም ይሄ ነው ሰውን በጣም የሚያሳንስ ነገር ነው እና ይሄንን እንኳን እንደ ሁለት ሶስት ሰዎች እንትም ቢሉ በሚል ነው እንጂ እንዳልከው ምንነጋገርበት ምንም እንትን የለም ከነ መኩሪያ አሁን ለምን ነው የሚፈሩት መኩሪያ አሁን ስዊድን ውስጥ አይ ቲንክ ሶሲዮሎጂ ፎር ዋቴቨር እንትና ማነሱ አሰፋ ያለታ ሶሲዮሎጂ ነው ምንም ነገር ነው ያጠናው እና እነዚህ ሰዎች ግን ስብሰባ ላይ ፐብሊክ ዲቤት ላይ እነሱ ከኦሮሞ ጋር ነው እንጂ የሚነጋገሩ ከሌላ ጋር አይነጋገሩም በቃ you know ድንበር እንትን ብለዋል እንደዚህ አይነት እንትን ነው ድንበር መስራት ነው እንትኑ ራሱ እኮ ኤትኒክ ናሽናሊዝም ኢዝ አባውት ክሪኤሽን ኦፍ borders why because ከነሱ ውጪ ያለው ዲስትሮይ የሚያረጋቸው ይመስላቸዋል you know ይሄ mentally እንትን ኢል የሆኑ ሰዎች ሳይኮቲክ የምንላቸው አሉ ከሪያሊቲ ውጪ የሚሆኑ ሰዎች አሁን እነሱ ሳይኮዳይናሚካሊ ምንድነው የምንለው እንትናቸው ይሄ ቦርደራቸው በጣም ፖረስ ነው እና ሁሉ ነገር አካባቢያቸው እንትን የሚለው ነገር በሙሉ ዲስተር ማድረግ አይችልም እና ዲስተርብ ያደርጋቸዋል እነሱ ያማቸዋል ኦኬ እንደዛ የታመመ ሰው ከውጭ ያለ ነገር እንዳይመጣብኝ ብሎ ቢከላከል እንትን ይለኛል ግን ኖርማል የሆኑ ሰዎች አስብ በሚሊዮን የሚቆጠሩ ሰዎች እንዳታስብ አንተ እንደዚህ ነው ኦነግ የሚነግር ይሄ ትክክል ነው ኦሮሞ ማለት እንደዚህ ነው አማራ ማለት በሙሉ አማራ ማለት ጣላስ ማለት ነው ተመልከት ቡልቻ ደመቅሳ ቡልቻ አማ ነው መኩሪያ ቡልቻ ዶክተር መኩሪያ ቡልቻ የስዊድን ያለው ከአማራ ለአማራ ካለው ጥላቻ የተነሳ ከአማራ ምንም በጎ ነገር ሊመጣ አይችልም የሚል በጣም ስትሮንግ የሆነ ጥላቻ ስላለው ዋለልኝ መኮንን የሚባለው የኦሮሞ ብሔረተኛ ብሎ ነው ዋለልኝ ስለ ዋለልኝ ጻፈው ዋለልኝ you know ዋለልኝ እኔ ትልቅ ቦታ የምሰጠው ሰው አይደለም you know absolutely not አንድ 24 አመት ወጣት ስለ ተወለደበት መንደር እንኳን ሳይውቅ ስለ ኢትዮጵያ በማውቀው ነገር ውስጥ ብዙ ነገር እንትን ያረገ ነው ይሄ ካለማወቅ የመጣ ነው ኢትዮጵያን ልጉዳ ብሎ አይመስለኝም እኔም በዛ አይነት ሁኔታ ውስጥ እንደሱ አይነት ችግር ውስጥ ስታትስ ተወርቀ ነበር እኔም እንደዛ አይነት አሳሰብ ሰለባ ነበርኩኝ ግን ይሄ ሰውዬ የአማራ ሳይንት ተወላጅ ነው የአማራ ተወላጅ ነው ይኖታ ነው ኦሮሞ ነው ኦሮሞ ነው እንትም የሚለው ጠቃሚ ነው ብዬ ሳይሆን የቡልቻ ግን እንትም ምንድነው አማራ የሆነ ሰው ስለ ኦሮሞ ወይም ስለ ሌላው ሰው መብት ስለማይጨነቅ ዋለልኝን አማራነቱን ቢቀበል የሱን አማራ ኢቭል ነው አማራ መጥፎ ነው አማራ ጨቋይ ነው እንጂ ስለሌላው በጎ ነገር የሚያስብ አይደለም የሚለው አመለካከቱን የሆነ ግን አመለካከት የሚያናጋ ስለሆነ ዋለልኝን ኦሮሞ አልጎ ሪኮንስትራክት ማድረግ ነበረበት ብሔረተኝነት እንደዚህ አይነት አሳዛኝ ዝቅተኛ አመለካከት እንትን ነው ይሄንን እነዚህን ሰዎች ነው ዛሬ ኢትዮጵያን ዴሞክራሲያዊ ያደርጋሉ ብለው እነ ብርሃኑ ነጋ እነ ግንቦት ሰባት እነ ጌታቸው በጋሻው በየመድረኩ ላይ እንትል እነዚህ እንኳን ህዝብ ፊት ቀርበው ይሄንን ሐሳብ ከምንቃወሙ ሰዎች ጋር ዲቤት ለማድረግ
ድፍረታችሁ ካላችሁ ዌልካም ዩ ኖ ይሄ ነው ብሔረተኝነት እንደዚህ ነው እዚህ ላይ ላብቃ ታንኪዩ በጣም እናመሰግናለን ዶክተር አሰፋ እንዳው ከተናገሩ አይቀር ቀደም አንድ የኦሮሞ ተወላጅ ስም ያዘ ሰው አለ ሞሲሳ ሰባ የሚባል እና ምናልባት አንድ 3 ደቂቃ የሚሰጡት ከሆነ ምናልባት ምንም እንኳን እኛ እዚህ ጉዳያችን ያማራ ጉዳይ ቢሆንም ምናልባት ትንሽ ደቂቃ የሚሰጡት ከሆነ ጥያቄ ይጠይቅ ፈቃዶ ከሆነ መልካም ሞሲሳ ማይኩን ያዘው Thank you, Admin. Maike isamma? Katasamma Maike? Okay, thank you. Batam amasaginallo. At least batam yetsattu. Batam bizu mal sammaum. Sigaba turu yehune discussion wustinachu. Ene doktorin emmit aykaw. Ngidi yetanaggarut labetu yetagallatsut nagarut indalde kuchblo. እኔ መጠየቅ የምፈልገው ቅድም ከኦሮሞ ነጻነት ግንባር ጋር መነጋገር የሚቻል አይነት አይመስልም ፍጹም ብሏል። አትሊስት በዛ ሀገር ጉዳይ ላይ አያገባንም ስለሚሉ እኛን አይመለከትም ስለሚሉ ከነሱ ጋር መነጋገር ፋይዳ የለውም እንደማለት አስቀምጧል። እኔ ግን መጠየቅ የምፈልገው ይሄ እዚ ላይ ዛሬ የኦሮሞ ነጻነት ግንባር አማራውን አታካ አድርጓል አማራውን ለማጥፋት 1991 ዓመተ ምህረት በሽግግር መንግስት በነበረበት ጊዜ የአማራን ታርጌት አድርጓል ብሏል። ያ ይሄ እንደዛ የሚባለው በትክክል መረጃዎች አሉ። ምናልባት እኛ ብዙውን ጊዜ ያየነው ወያኔ አድርጋ በኦሮሞ ነጻነት ግንባር እንዳደረገ ብዙ መረጃዎችን ከዛው ከውስጥ ወያኔ ውስጥ ከሚገኙት መረጃ አገኝተናል። በእጃችን ያለ መረጃ ነው። የኦሮሞ ነጻነት ግንባር አማራን ታርጌት ለማድረግ አይደለም የተቋቋመው፣ ስርዓትን ነው ሲስተምን ነው የሚዋጋው። የኦሮሞ ነጻነት ግንባር እና ሌሎችም በኢትዮጵያ የነበሩትን ፈታኝ ሲስተሞችን ነው የሚዋጋ እንጂ ጭቁን አማራን ለመግደል ወይም አማራን ለማጥፋት የተደራጀ ድርጅት አይደለም። የኦሮሞ ህዝብ መሰረታዊ መብቱን አጥቷል። በኢትዮጵያ ውስጥ መሰረታዊ መብቱን አጥቶ በቋንቋው እንዳይነገር ተደርጓል፣ ማንነቱ እንዲፋቅ ተደርጓል። እና ይሄ በሰላማዊ መንገድ ሊመለስ ስላልቻለ ነው ጫካ ጋብቶ የተዋጋው አማራን ለማጥፋት አይደለም። ሶ በዚህ አይነት መልኩ መጨረሻው ከኦሮሞ ነጻነት ግንባር ጋር መነጋገር ካልተቻለ ምንድነው የወደፊት ዕጣ ፈንታ? ኢትዮጵያ ያላት ዕጣ ምንድነው? ከኦሮሞ ነጻነት ግንባር ጋር ከታላቁ 45 ሚሊዮን ኦሮሞን ከሚወክለው የኦሮሞ ነጻነት ግንባር ጋር መነጋገር ካልተቻለ የኢትዮጵያ ዕጣ ፈንታ ምን ይመስልዎታል? በዚሁ ላይ አበቃለሁ። አመሰግናለሁ። እሺ ምላሽ የመልሱ ይቀጥሉ። እሺ አንደኛ ከኦሮሞ ነጻ አውጪ ድርጅት ጋር መነጋገር እንትን አይደለም ማለት አይደለም አይቻልም ወይም አስፈልጊ አይደለም አላልኩም። ያልኩት ምንድነው የኦሮሞ ነጻ አውጪ ድርጅት ከአመለካከቱ ካፈታተሩ ከያዘው አስተሳሰብ ኦሮሞዎች ስለሆኑ ሳይሆን ግን ከያዘው አስተሳሰብ የብሔረተኝነት አስተሳሰብ እነከሌ ጣላቶቼ ናቸው። እነከሌ አሁን ለምሳሌ ሰሞኑን መኩሪያ ቡልቻ ያደረገውን ኢንተርቪው ሹምቡራ ሽምብሮ የሚባለው እንትን ላይ ገብታችሁ ማዳመጥ ትችላላችሁ። እኛ ከዚህ ከነዚህ ከአቢሲኒያኖች ጋር እነሱን ኢትዮጵያን ዴሞክራሲይዝ ለማድረግ እዛ ውስጥ መዳከር የለብንም መልፋት የለብንም። እነሱ ለዲሞክራሲ የሚሆን ባህልም የላቸውም የኛ ባህል ደግሞ የተለየ ነው ለዲሞክራሲ የሚሆን ነው ብሎ ቀደም ያልኩት ነው ኤሴንሻሊስት ነው ይካለ የሚባል ህዝብ ባህሉ ምኑ
ለዲሞክራሲ ስለማይፈቅር ጫቋኞች በብረት ሰውንትን የሚያረጉ የሚያሰቃዩ ምናምን ስለሆኑ ከነሱ ጋር እንዲህ አይነት አመለካከት ያለው ድርጅት ነው እና ወነክ ኦሮሞ ስለሆነ ሳይሆን በኦሮሞዎች የተቆቆመ ሳይሆን እነዚህ እሱን ያቋቋሙ ድርጅቶች የኦሮሞ ብሔረተኞች የኦሮሞ ብሔረተኛና የኦሮሞ ህዝብ የተለያየ ነው። የኦሮሞ ብሔረተኞች ይሄንን በዚህ አመለካከት የሚያምኑ ሰዎች አማራ ማለት ኢቭል ማለት ነው። አማራ ማለት ጭራቅ ማለት ነው። ብለው ይሄንን እንደውም በኢትዮጵያ ውስጥ ለምሳሌ ዋን ማን ዋን ቮት የማንም ሰው የሚያምንበት ነው። ዲሞክራሲ ተብሎ ማንም ሰው የሚያምንበትን ጉዳይ እንኳን እኛ እሱን የምናረገው ኦሮሞ ነጻ ከወጣ ለብቻችን ከሆነ በኋላ ነው እንጂ ካቢሲኒያ ነው ይዛል አይደለም ብሎ ነው ታላቁ የሆነ ግምሁር ፕሮፌሰር መኩሪያ ቡልቻ ከስዊድን የጻፈው። ይሄ ደርታችሁ gada.com ላይ ማንበብ ትችላላችሁ። እሺ ቋጥሽ ያሳብ ፍራቻ አላቸው። ሐሳባቸውን ይዘው ህዝብ ፊት መቀረብ የሚችሉ አይደሉም። ለዚህ ነው እነ ግንቦት ሰባትን ላይ ታጅበው የሚጠየቁ ሰዎች ተዘጋጅተው እነሱን ቻሌንጅ የማያረጉ እነሱን የሚያመሰግኑ ሰዎች በተዘጋጁበት ላይ ይናገራሉ። በግለሰብ ደረጃ ነው ኮምልህ። በግለሰብ ደረጃ እኔ አንድ ትንሽ ግለሰብ ነኝ፣ አንድ ትንሽ ሰው ነኝ ይሄው ከኔ ጋር እኔ ስለ አንድ ግለሰብ ነኝ አሁን የሆነ ግን አመለካከት ላፋልስ አልችልም ብቻዬን ሆኜ ፖንዋቴ ወር ግን ከኔ ጋር እንኳን ተቀየረን ወደ ኢትዮጵያዊነት መጣን ያለው የሆነ ፋክሽን የዚህ ጀነራል ከማል ገልጹ ፋክሽን የነሱ ቡድን እንኳን ለመነጋገር ፈቃደኛ አልሆነም ፐብሊክ ላይ ወጥቶ። ያንን አመለካከቱን እንደዚህ ነው እኔ ለምሳሌ ኦነግ የሚባል ድርጅት በኢትዮጵያ ጉዳይ ላይ ስለ ኢትዮጵያ የሚያስብ ድርጅት አይደለም። አመለካከቱ ራሱ ኢትዮጵያን የምትባለውን ሀገር አፍርሶ በከዛች ፍራሽ ነፃ ኦሮሚያ የሚባል ዋና ከተማ ፊንፊኔ ላይ ሆነ ያ ፕሮሰስ ደግሞ ኤትኒክ ክሊንሲንግን የሚያስካሂድ በጣም ለብዙ ሚሊዮን የሚቆጠር ኤትኒክ ክሊንሲንግ ነው የሚመጣው። ይሄ ግልጽ እንደሆነ ያስፈልጋል። እና ያንን አድርጉልኝ የሚችል ድርጅት ነው። ያን ለማድረግ የሚችሉ በጣም በብዙ ሺህ የሚቆጠሩ አባሎች ያሉ ድርጅት ነው። እንደዛ አይነት አመለካከታቸውን የቀየሩ የፋሽስት አስተሳሰብ ያላቸው የሌላውን ከነሱ ጎሳዎች ያለውን ሰው እንደ አውሬ የሚመለከቱ ሰዎችን የፈጠረ ነው። ልክ እንደ ወያኔ ድርጅት ሁሉ ማለት ነው። ይህ ነው ወያኔ በሱ በተወለደበት በተፈጠረበትም አካባቢ ቅርብ ያለውን የወልቃይት ጠገዴን ፖፑሌሽን እንደዛ አድርጓል። ይህ ነው በብዙ ሺህ የሚቆጠሩ ሰዎችን ከዛ አባሮ 500,000 ሰዎችን ሲልክል አድርጓል። እና ኦነግ ደግሞ ከዛም የበለጠ ነገር ለማድረግ ወደ ኋላ የሚያይ ድርጅት ነው። እዛ ላይ ስላልደረሰ ነው እንጂ ኦነግ ሰው አልገደለም ብለህ ለምትለኝ ወንድሜ፣ እኔ ሂርና የምትባል ከተማ ውስጥ ደቡብ ማነው ምዕራብ ሐረርጌ ውስጥ ነው ተወልጄ ያደኩት። እኔ የማውቃቸው ዘመዶቼ ያሳደጉኝ ሰዎች የጓደኞቼ ዘመዶች በርካታ የተገደሉ አሉ። ኦኬ እነሱን የገዳያቸው ወያኔ አይደለም። ወያኔ ግን ኦነግ እንደፈለገው እንዲያደርግ ለኦነግ ዩኖ ካርተ ብላንጅ ወይም እንደፈለግ አድርግ ብሎ ነጻነት ሰጥቶት ያንን አስፈጽሟል። ፈጻሚው ኦነግ ነው። ኦነግ የገደላቸው ሰዎች እከሌ እከሌ ብዬ በስም ልጠራቸው የምችል ኦኬ፣ እነ ወይዘሮ አስሊ አዴ አስሊ ዛሬ ትልቋ የኦነግ ታጋይ በቅርቡ በኦሮሞ እንትን የስተዲስ አሶሲሽን የኦሮሞ እንትን ጉባኤ ላይ አሁን በዚህ ሰመር ውስጥ ዋና ኪኖት ስፒከር የነበረችው የበደኑን ፍጅት የመራች ብዙ ሰው የፈጀች የኦነግ አባል ነች። ኦኬ በርካታ በስም ሰዎች የገደሏቸው ሰዎች ሊስት አለኝ። ኦኬ እሱን ደግሞ ወደፊት ታየዋለህ፣ አንተም ሆንክ ሌሎች ሰዎች ያውታል። ኦኬ እነ ብርሃኑ ነጋ ነው ግንቦት ሰባት የሚባል የእነ ብርሃኑ ነጋ ድርጅት ልክ አሁን አንተ እንደምትለው እዚህ ከተማ ውስጥ ማነው እዚህ ሀገር ውስጥ ማነው እዚህ እንትን አውሮፓ ውስጥ በሚሰራጭ ሬዲዮአቸው የነሱ ምክትል የነበረ አበበ ቦጋለ የሚባል የሆነ ሲምፓቲ ያለው ቤልጅየም ያለ የግንቦት ሰባት ምክትል በጠያቂነት መሸሻ ወልደ ሚካኤል የሚባል እዚህ ዳኛ ሆኖ የመጣ ዳኛ የነበረ ሰው ይህን ጠይቆ ልክ አሁን የምትለውን አይነት ኦነግ አይደለም ወያኔ ነው በደል ነው እንትን ያደረገው መረጃ አለን የሚል ነገር ሲያስነግሩ ነበረ። ኦኬ ከኦነግ በአማራ ደም ከኦነግ ጋር ለመወዳጀት ማለት ነው ለአማራ ያላቸው ንቀት ማን ይጠይቃቸዋል? ይህንን የግንቦት ሰባት ድርጅት ያደረገው ነው። ኦኬ ወደፊት መልስ የሚሰጥበት ነው። እነ መሸሻም የግንቦት ሰባት ምክትልም አበበም
ነብርሃኑ ነጋም እንደ በድርጅት መሪነታቸው መልስ የሚሰጡበት ነው። ይሄንን ምን ተው ጉዳይ አይደለም። ይሄን አይነት ፖለቲካ ነው እየተገፋ ያለው። የተፈጸመውንማ ነገር ቁልጭ አርገን ከሌ ከሌ በዚህ ቦታ ላይ ይሄው ሄርና ከተማ ላይ ዶባ ከተማ ላይ መሰላ ላይ ሙጊ ላይ ከ250 በላይ አማሮች የተገደሉበት ኦኬ ምስራቅ ወለጋ ዲዳ ሲራሙ ከ1000 በላይ የተፈጁበት ከ13 ከ16000 የሚሆኑ ሰዎች ከዛ እንትን የተባሉበት ይሄ በኦፒዲ የተደረገ ነው። በኦነግ ግን እኔ ተወለድኩበት ከተማ ይሄው ዛሬ ሀለያ አማራም ይባላል በኦሮሞዎች ስም የተሰጠው አማራዎች በማስ ግሬብ ውስጥ የተቀበሩበት ይሄ ሁሉ ነገር አለ። ይሄ በምንም መንገድ በህዝብ መካከል እንትን ይፈጠራል ምናምን ተብሎ የሚተው አይደለም። ወያኔ ያደረገው ምን ያደረገው ነገር እንዳለፈው ጊዜ ይቅር እንትን እየተባለም ይባላል። ይሄ በሙሉ ተጽፎ የሚቀርብ ነገር ነው እና ኦነግ በደንብ አርጎ ብዙ ግፍ ተርፐትሬት ያደረገ ነው። ይሄንን ያደረገው ኦሮሞ ስለሆነ ሳይሆን ኦሮሞ ይሄ ጠባይ ስላለው ሳይሆን ኦነግ የሚባለው የኦሮሞ ድርጅት ግን ያነገበው በጣም ፋሽስታዊ የሆነ አመለካከት አይዲዮሎጂ አስተሳሰብ የኦሮሞ አክራሪ ብሔረተኝነት ይሄንን ለማረክ የሚያነሳሳው ስለሆነ ነው። ዛሬም በኦነግ ድርጅት ውስጥ በብዙ ሺህ የሚቆጠሩ የዚህ ድርጅት ደጋፊዎች ነገ እድል ቢያገኙ ይሄንን በስፋት ለመፈጸም ወደ ኋላ እንደማይሉ አረጋግጥላለሁ። የተደረገው ግን በቁጥር በስም በቦታ መረጃ ላቀርብ ይችላል። በፈለገችሁበት ቦታ ላይ የኦነግ ድርጅት መሪዎች ነዲማም ሆኑ ሌሎች በፊትም የነበሩ ዛሬ የነሱ ደግሞ አጫፋሪዎች ነግምቦ ሰባት ይሄው ዛሬ የነሱ ቴሌቪዥን እሳት አለ። እስቲ እዛ ላይ እንቅረብና መረጃችንን ይዘን እኔን ቻሌንጅ አድርጉኝ። ኦኬ ይሄው ቃሌን እሰጣለሁ። እኔ ከነስም ከነቦታ ይሄንን ለማቅረብ ዝግጁ ነኝ። እፈልጋችሁበት ፐብሊክ መድረክ ላይ ታንክ ዩ በጣም እናመሰግናለን ዶክተር አሰፋ። በጣም ረጅም ሰዓት ነው ያዝነው። መልካም ምሽት ይሁንልዎት። በጣም ነው እናመሰግነው። ሞሲሳ ሰባ መስክርነት እኛ ኮልን ሰጥ እንችላለን። አላወከንም እና ነው እንጂ እኛ ራሳችን የዛ አካባቢ ተወላጆች ነን። እኔ ራሴ መስክር ለሆነልህ እችላለሁ። ላል ኦሶ ቤቱ ሰሬን ሆቦጂኛ ትጄ ወርኸኛ ቤታ አከሲ እያወቅን ነው እኮ አንድ ላይ አሁን አንተ አንድ ላይ እንዴት ነው ታዲያ እንደዚህ ከሆነ የምትለው ነገር አለ። የኦሮሞ ህብረተሰብና ይሄ የዘረኛው ወገኖቻችን ሲጨፈጭፍ የነበረውን ድርጅት አንድ ላይ ባታረገው ጥሩ ነው። የኦሮሞ ህብረተሰብን እናውቀዋለን ምን እንደሆነ። ቀደም ዶክተር አሰፋም እንዳሉት እኮ ነገሩ ሬሳ እንኳን እንዳይቀበር ተብሎ ሲከለከል ያገራ ዛውንት እነ በከርዳዌ ነበሩ አረሄ ጦር ነው አላህም አይወደውም ብለው ሲከለተው ሲሉ የነበሩት ያ ቲፒኤልኤፍ እየመራ ያንን ያደረገው ኦኤልኤፍ ወይ ናቸው ግማሹ ሚስጋይድድ የሆነ አብረናቸው ያደግናቸው ልጆች እና ይሄን ተው ይሄ አየ ያለው የተደረገው ነገር ሁሉ እናውቀዋለን። ወዴት እንዴት ወደፊት እንሄድ የሚባለው በውሸትና በክህደት ሳይሆን ትግሬዎች ላይ በመለደፍ ሳይሆን ሁሉም ያደረጋት ታውቆ ወደፊት የሚከድበት ይሆናል። እንዴት ነው መላው ምንድነው ለሚለው መላው ያማራ ልጅ የደነዘስክ ሁሉ ነቃነቃ ብለህ ለራስህ መላ አድርግ ምንድነው ይያልካ ትጠይቅ። እዚህ ላይ በተለይ እናንተ በድሜ የገፋችሁ ዶክተር አሰፋን ሸኝና ወደ እንትኑ እንሄዳለን። ፈለጋ አስራት ዶክተር አሰፋን ሸኝልን። አመሰግናለሁ ዶክተር አሰፋ እጅግ በጣም አመሰግናለሁ። በታዳሚዎቻችን ስምና በአድሚኖቻችን ስም ለመጨረሻ የሚሉት ነገር ካለ እድሉ ልስጥዎትና በሌላ ጊዜም እንዲሁ መተው ተመሳሳይ ሁኔታ ትምህርት እንደሚሰጡም ተስፋ ያደረኩ እጅግ አድርጌ አመሰግናለሁ እና የመጨረሻውን ቃል ለማለት እድሉን ይጠቀሙ። እንትን ሳንል እየገባን የነኦነግን ዌብሳይት ይሄን ኦነግን እንትነው የሚደግፉት ለባካችሁ እሱን ይሄ ይልመድብን ገብተን ምን እንደሚሉ ምን እንደሚጽፉ እናንብብ እንወቅ እና እውቀት በጣም ይጠቅማል። እኔ በመረጃ በጣም አምናለሁ። ይሄ ህብረተሰብ የተጠለልንበት የሸሸንበት በዚህ ነው እዚህ ያደረሰውና እውቀታችንን እናሳድግ። ዝም ብለን በየስብሰባ ላይ አናጨብጭም። የኢትዮጵያ ባንዲራን ያውለበለቡ ገንዘብ የሚሰበስቡ
አርቲስት ይበሉ ማቴቨር ይበሉ ይሄ በሚዲያ ስም በመናምን እንደዚህ አይነቶችን ዝም ብለን እንትን አናድርክ የምንሰራውን ነገር እንወቅ ምን እየተደረገ ነው ምን እየተነገረ ነው ብለን ይሄንን ዛሬ እንትን ሂፕኖታይዝ እየተደረገ ያለውን ህዝብ ለምን አይነት ጥፋት ወገኖቻችን እንትን ያደረጉ እንዳለ አገራችን ለምን አይነት አደጋ እየተጋለጠች እንደሆነ ይሄንን የማረሳሻውን ነገር ይሄንን ማደንዘጃውን ዝም ብለን የሚሰጡንን ክሊኒን እንዳንቅም በተቃዋሚም ስም ይሄ እንትን ያደርጉ በጣም በአድርባይነት የፕሪንሲፕል የሌላቸው የተቃዋሚ ቡድኖችን የሚሉ በተለይ በዚህ በስደተኛው አካባቢ በስደተው አካባቢ ያሉ የሚያረጉት ነገር ተጠንቀቀን እንመልከት እና ፈረንጅ ምን ይላል not all that glitters is gold የሚያብረቀርቁ ወርቅ አይደለም እና ተቃዋሚ ነኝ የሚል ሁሉ ደግሞ ተቃዋሚ እንዳልሆነ ይሄንን እንድንገነዘብ ነው አመሰግናለሁ እሺ በጣም እናመሰግናለን ዶክተር አሰፋ ሰላም ይሁኑ አመሰግናለሁ ታንክ ዩ አው ማሌ ሞሲሳ ሰባ ዶክተር አሰፋን አላወቃቸውም ዶክተር አሰፋ ዋን ቤቱ ቤታ ወረገርቴ ኢዶ ጀለጉደቲ አከሲ ዱባ ሜጋ ኒ አሶሶም ነበይታ ማጋ አሲዴቪኔቲ አሶሶም ነከሚ ያ ብሬሶ ገንዳን አንቲ ጉደደ ኸይሰቲ ዋሜቃ ጎደሜ ቤይቴ አከሲቲ ሜፍራዲሲ አሁንኛ ምንለው እሳቸውም ያሉት የወደፊቱን መላ የሚደረግበት ሁሉም በክብር ይሄ ሁሉ ግፍ እንደዚህ በዋዛ በፈዛዛ አይደለም አሁን አንተ እንዳልከው በሐሰት አይደለም እኔ አሁን አንድ ሰው አንድ ወገኔ በሐሰት መጥፎ ነገር አንድ ቡድን ቢያደርግ አልክደውም ያንን ለማሻሻልና ለማስተካከል እጥራለሁ እንጂ ሌሎች ላይ አልደፈደፈው ኦፍ ኮርስ ቲፒኤልኤ ፋሽስቶቹ የትግራይ ወራሪዎች ይሄንን በደስታ እንዲደረግ አድርገዋል ግን የከተማው ሰው አብሮ ያደገው ወንድማማች የነበረው አራውቅህም እየተባባለ ነው የታረደው ገባ እና ይሄንን ለኛ ተው ገባ አሁን አንተ እኔ ሞሲሳ ሰባ ዋንጀቴፍ ምናልባት የኦሮሞ ተወላጅ ልትሆን ትችላለህ በሚል ነው ስሙን ስለያዝከው እድሉን የሰጠው አማራ ድሮም ቢሆን ማንንም ጠላት አድርጎ አያውቅም ከማንም ጋራ ጥላቻ የለውም አማራ ከኦሮሞ ከጉራጌው ከአፋሩ ከሌላውም ጋራ ተዋህዶ ተጋብቶ ተዋልዶ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አብሮ የኖረ ነው ዛሬ ግፍ እየደረሰበት አንተ ራስህ ወንድሞቼ አብራያችሁ ያደኩት ብለህ አብረህ ልትቆም ይገባል እና እንደዛ ከሆነ እኮ you can build your oromia ማነህ you stupid እንትን you don't need to come here እኛ እኮ ይሄው ነው አኮሚዴት ልናረግ ነው ሁሉ ጊዜ ምን ሞከረው እና እንደዛ ነው you don't need to be here እምልህ የነን ነው እኮ እኛ እኮ ድሮ አያችሁ አይደለም ልመና ነው እኔ እንኳን ስለምን አይሆንም can you believe it እና እንደዚህ ወግር እየላስክ የተገፋህ ግፋ ካልሆነ በስተቀር ይካል አገልግል ጫኑ ባሪያ ሆነ ልፋ እና እኔን አጠይቀኝ ምን ይደረግ ታዲያ መላው ምንድነው ሁሉን መቃወም ሁሉን ተቃውመን ሁሉን ጣላት አድርገን እንዴት ይሻለናል እንደዛ ያልከ ከመትፈላሰፍ how about what you gonna do about it አንተ ራስህ እኔ ምን ትጠይቀኛለህ why do you ask me what can you do አንተ አንቺ ምን ማድረግ ይገባሃል ወገን that's what you do እና ያንን ነው ማድረግ ያለብህ ያንዳንድህ እና የነደርስ እስከውም ቀስቀስ ይያለ ይፈታልሃል በተረፈ እንግዲህ መልካም ጊዜ ይሁንላችሁ እና የአማራው ጉዳይ የጊዜ ጉዳይ ነው በሁሉም መስክ አሁን ይሄ የአማራውን መከራና ሰቆቃ የደነዘዘው የሱ ልጆች እንዲገባቸው ነው እንጂ አማራው ማንንም ፈርቶ አይደለም ለማንም ለምንም የሚያንስ አይደለም አማራው በዛች ኢትዮጵያ በመትባል ሀገር ውስጥ ማጆሪቲ ነው ይሄ ምንም ጥርጥር የለውም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ልጆቹ ግን ከጥንት ጀምሮ በራሳቸው ቤተሰቦች ላይ ጦርነት ስላካሄዱ ዛሬ አማራው ቢዋረድም ምንም የሚያስደንቅ ነገር የለውም ዛሬም የሚያዋርዱት የገዛ ልጆቹ ናቸው ዛሬም የሚፈላሰፉት ልጆቹ ናቸው ዛሬም እሺ እንዴት ይሁን ሁሉን ጣላት እናድርገው እንዴት ይሻለናል ሁሉን ተቃውመን እንዴት ነው ጣላታችንን አበዛ ነው ይያለ ይፈላሰፋል
لا
ترسلام عندنا تويتنك يلملم يا زلالم